چبو دراسي دكتور علمايه واسي شتي تراكي يسين فيج چبو بسجنت ميديا بچا مصافو 2015 عام تمهرت تتمه چبو ود يسجنت ميديا بيتسبوچ نو زاري دنك يونه سرا يجلاچو متچالو چبو يتسنيو مصاف دكتور علمايه واسي شتي كزي قدم مكوا زغورا مرببت سبزنا ميتراليون يتسنيو مصافتن صفولن لامبابيان اندادرس يتتوقال نيام مانببن ودناچو نبره نو باون سات دمو چبو يتسنيو مصاف صفو اقربلن نيام مانببنونا سلوددنو لنانت لنكفلاچو وددن كمجمرس كمجرش ابراچو اندتقيو ياكبرتو گبجاچن نو دكتور علمايه واسي شتين بنانت بسجنت ميديا ادماج تكتاتايچي سم كبرات يستلن اجهن طفل مالت نودالن نلوالن ودي سجنت ميديا بيتسبوچ وداچو فقداچو يادمطاچون يتكتاتلاچون سلونه كبرات يستلن ياندندن فيديو لايك ما درغون انداترسو سجنت ميديان لوداي زمدوچاچو شير يادرغاچو بيتسب انديونو گابسولن يمنلقاچو فيديوچ اندايملطواچوم يرول ملكتو انديچانو نگارولن اهون وداچو بنلف يصافيو مستوشا يخ چبو بميل رس يقربو 6ኛ مصافي قدم سيل سبز بميل رس كاساتمكوت مصافي بيزتم بقرصم تمساساي سيون سبز قطر 2 يالالكوت كزي يميقتل تاريخ سلاليلو نو چبو مالت قچاچن انچتوچ باند لاي تاسرو برهان اندي ساتو ويم دمرا لملكوس يميزگج مالت نو ياندانداچو قچاچن انچتوچ براساچو يمينددو بيونم አንደለይ ታስሮ ሲከታተሉ ግን ትልቅ ብርሃን ከመሆን አልፈው ወፈፍራ ምንጨቶች የተዘጋጀውን ትልቅ ደመራ መለኮስና ማቀጣጠል ይችላሉ። እንደዚሁም በዚህ መጻፍ የተካተቱት ወነተኛ ገጠመኞችን ተንተርሰው የቀረቡት አጫጭር ታሪኮች ለየራሳቸው መልእክት ቢኖራቸውም ሲሰባሰቡ ደግሞ አንድ ትልቅ የሞራል የሥራና የመማሪያ ብርሃን ያበሩ ይሆናል። እንዲያም ሲል ትልቁን የውቀትና የእርገት ደመራ ያቀጣጥል ይሆናል በሚል ተስፋ ነው። በተረፈ በማንኛውም እድሜ ላይ ያሉ በየትኛውም የሙያ ዘርፍ የተሰማሩ እንዲሁም የትኛውንም ሃይማኖትና ርዕዮተ ዓለም ለሚከተሉ ሁሉ ቢያነቡት ይጠቅማል ብያምናለሁ። መልካም ንባብ። እንደራሲው ዶክተር አለማየሁ ዋሴ ሸቴ። ካልፕስ ተራሮች ግርጌ የዶክትሬት ተማሪ ሆኜ ባጊንገን ዩኒቨርሲቲ ኔዘርላንድስ ትምህርት ስጀምር ፕሮፌሰር የሚጠበቅብኝን ሲያብራራ ለጊዜው ግር ብሎ ነበር። የተለመደውን ኮርስ ወስዶ አጥጋቢ ውጤት ማምጣት፣ የመመረቂያ ምርምር ፕሮፖዛልና ተግባር ሰርቶ በገምጋሚዎች ያለፈ የምርምር ውጤት ማሳተም ብቻ መስሎኝ ነበር። ተጨማሪዎቹ በሀገራችን የትምህርት ስርዓት ብዙ ትኩረት የማንሰጣቸው ነበሩ። በዩኒቨርሲቲው ካሉ የድህረ ምረቃ ተማሪዎች በተደራጀ ያቸው ይት ወይም ፒር ግሩፕ ዲስከሽን አባል ሆኖ መሳተፍ፣ ማስተማርና ተማሪዎችን ማማከር፣ ዓለም አቀፉ የሳይንስ ኮንፈረንሶች ላይ የጥናት ወረቀቶችን በማቅረብ መሳተፍ፣ የምርምር ሥራ በሚያካሂዱ ተቋማት የሥራ ለመምድ መውሰድና ከዚህ በፊት የተሰሩ የምርምር ጽሑፎችን በደንብ ማንበብ ነበሩ። ወደዋናው ጉዳይ ከመሄድ በፊት አንዳንድ ጉዳዮችን ዘርዘር ማድረግ ላምባቢ ጠቃሚ ይመስለኛል። ያቸው ይት ወይም ፒር ግሩፕ ዲስከሽን በተለያዩ ረሰ ጉዳዮች በ15 ቀናት የሚደረጉ ይይት ነው። ስለ ዩኒቨርሲቲው ተማሪዎች መብት፣ ስለ አየር ንብረት ለውጥ ሌላም ሊሆን ይችላል። መጀመሪያ አከባቢ ታዲያ ኔ ከየትም የመጣ ተማሪ መብቱ ተከበረ አልተከበረ ምን አገባኝ? የመጣውበትን ጨርሼ ድግሪን ይዤ መመለስ ነው እንጂ ይያልኩ አቅማማ ነበር። ዋላ ላይ ግን በራስ መተማመን የሚፈጠር ተግባቦትን የሚያሻሽል ሆኖ አገኘሁት። ለማንኛውም ያንዳንዱ ተሳትፎ ተለቅማ ነጥብ ወይም ክሬዲት አውሪ ያዝለታል። በማስተማርና በማማከር ላይ መሳተፍ የሚለው ግን የኛ ሀገር የኦርቶዶክስ ቤተክርስቲያን ስልት የተከተለ ይመስላል። ያብነት ትምህርት ቤቶች ውስጥ ማንም ተማሪ ከበለው እየተማረ የበታቹን ማስተማር ግዴታው ነው። ንባብ የዘለቀው ፊደል ያስጠናል፣ ዜማ የዘለቀው ንባብ ያስጠናል እያለ ወደ ላይ ያድጋል። የተማሪነት ትምህርቱን ሲጨርስ
ممهر نتن جمر تقنيو تال كذبا فيت يتسارو يمرمر سراو جم مانباب ويم لكشرا ريويو ليو تغاتني شال جماري تماراماري خلقزي خلوم نگر يالتمر عمر يالتاوك اي مسلوال لندي بال ماني نيو مرمر كامت جمرو بفيت كذيا قدم يتسارو تم بتغات ممرمر وكاتني اسفال كفتات اللي ملييت ميردال تاريا ينيا پروفيسر تماريو چو يميان ابوتن يمرمر ورقت ويم جورنال كوبيا درگن ليو حساب يالبتن بماغلن لرسون دنا قرب يازن بر لمن اندونه سن طيقو رسوم مانباب سلم يفلك اندونه ينكرنال اونتاو گن بتككل مانباباچنن لمارگاگت نبر كلاي اندا تگلصو كلونم لمامالات بمادرگو طرت مسرت ود ترارامو هاگر سويزرلاند بميد برن يونيفرسيتي يمسك يمرمر ماكل وست لاندور اند سرا تمچاچلني يفيزا طاطاين چرشي باوروپا يبگاورات مابقيا ناسيا گاماش لاي كنيزرلاندس بابور تسافري جرمنن اقوارچي سويزرلاند وانا كتما برن درسكو بتسطني ادراشا مسرت برن يونيفرسيتي گبي درشي دبدابينا قربكو قلطافوچو يفاكاليتي سراتنيوچ يمرمر ماكلو يميگنيبتن سفرا كميتقمو مرجاوچ گار يبابور تكيت ستتو ورزي اندقواز بابور طابياو سدو اسافري كبرن كتما رفادو لاي تنسچي يسمين إثيوبيا ملكا مدر يمي مسلون ترارا ماونو غوف يسيوز ملكا مدر يادنوكو بالبس تراروش گرگي شلقو عما سفرا تكتلو بابورو كتاقواز بوالا واسا كمتبال تنش كتما سيدرس كبابورو راتكوين قدم بلو بتنك گري مسارات يمر مرت عبيو حلافي دكتر زوفيل كليلو چنين مسل تماريوش گار سي تابكو اندرسكو عندنگوا يسيوز تولا جنا يبرن يونيورسيتي يدكتري تماري ستون سارات بالالج ሁለተኛዋ ከኔዘርላንድስ ዋግኒገን የመጣችው ሚኪል የምትባል የዲጂታል ስቶን ሶስተኛው ደግሞ አሁንም ከኛው ዩኒቨርሲቲ ዋግኒገን የመጣው ታንዛኒያዊ አልፍሬድ ይባላል። አልፍሬድና ሚኪል የማስተርስ ተማሪዎች ሲሆኑ እኔና ሳራ የዶክትሬት ተማሪዎች ነበሩ። ዶክተር ዞፊል በሚሾፍራት የመስክ መኪና ተጭነን ሸለቋማን ስፍራተን ካልፍስ የተራራ ሰንሰለቶች ባሻገር ያለውን አነስተኛ የተራራ ሰንሰለት ዳገት መውጣት ጀመርን። ያገሩ የዌን ሀገር ነው። እጅግ ተራራማና ተዳፋት ቢሆንም በኮንክሪት በተሰሩ ዳጎች ወይም መርከኖች መሬቱን እንዲረጋ ተደርጎ ላይን የሚያሳሳ ወይን በቅሉበታል። ወይኑር ሻመካከለ አልፎ አልፎ የገበሬዎች መኖሪያ ቤቶች ይታያሉ። እጅግ ጽድት ያሉ የዘመኑ ቪላዎች ናቸው። ዳገቱን ተከትለን ለ40 ደቂቃ ያህል እንደተጓዘን አንድ አነስተኛ ከተማ ደረስን። ከተማዋ መካከለ ላይ ትልቅ ካቴድራል አለ። ሱፐርማርኬትና ፖሊስ ጣቢያ ቢጤም አላት። ዶክተር ዞፊል መኪናችንን እዚህ ነው እናቆመው። ከዚህ በላይ በግር ነው የምንሄድ። በየሳምንቱ ቅዳሜ እየመጣችሁ አስቤዛ ከዚህ ትገዛላችሁ ብሎ ወደ ሱፐርማርኬት ተወሰደን። የሳምንቱን ቀለባችንን ገዝተን ተከፋፍለን ተሸክመን እንደገና ዳገቱን መውጣት ጀመርን። ተራራው ቃጭል የታሰረላቸው ላሞች አልፎ አልፎ የሚረግጡበት ስፍራ አለው። ደንም አለው። ኩለል ያለውሃ የሚፈስባቸው አፍላጋት ከዚህም ከዛም ይታያሉ። 40 ደቂቃ ያህል ከተጓዝን በኋላ ከመርምር ጣቢያው ደረስን። የጥንት የስዊዞች ቤት ነው። ግድግዳው በድንጋይ ተሰርቶ ጣሪያው በሰቀላ መልክ ከጣውላ የተሰራ ነው። ቤቱ 3 ክፍሎች አሉት። አንደኛውና ሰፊው ሳሎኑ መመገቢያም ምግብ ማብሰያም ሲሆን ሁለተኛው መኝታ ቤት ነው። ሁለት ተደራራቢ አልጋዎች ማዶ ለማዶ ይታያሉ። ሶስተኛው ክፍል የመስክ ላብራቶሪ ሲሆን ለዩ ለዩ ቃዎች ሞልተውታል። ከቤቱ ጀርባ መጸዳጃ ቤት ያለ ሲሆን ሻወር መስጃም አለው። ውሃው በሁለት ገጽ ጥቁርና ነጭ መልክ ባለው ፕላስቲክ ተሞልቶ ከዋናው ቤት ይሰቀላል። ሞቅ ባለው ውሃ ለመታጠብ ሲፈለግ በጧት የፕላስቲኩን ጥቁር ቀለም ያለውን ገጽ ወደ ፀሐይ አቅጣጫ ማድረግ ነው። ዶክተር ዞፊል እንደደረስን ስለከፍሎቹና አንዳንድ ጉዳዮች ገለጻ አደረገልን። ራት በጋራ ሰርተን በጋራ እየተመገብንና የስዊዝ ወይን እየጠጣን እጅግ ትሁትና ቀልድ አዋቂው ዶክተር ዞፊል ሲያስቀን አፍሽቶ የምኝታ ሰዓት ደረሰ። ነገ ሥራ ስለምንጀምር ብናርፍ መልካም ነው ተባለና ወደ ጋራ ምኝታ ቤታችን ገባን። ምኝታ ክፍላችን እንደገባን ሴቶቹ ተሽቀዳድመው ያልጋ ድልድል አደረጉ። አልፍሬድ ማዶ ካለው ተደራራቢ ያልጋ ከስር ከላይኛው ላይ ሚኬል ማዶ ካለው ደግሞ ከታች ሳራ ከላይን እንድንሆን ተደለደልን። ዶክተር ዞፊል ቀደም ብሎ እንደነገረን ማሎ ለላን ጥፎ መተኛት እንደሚመቸው ነግሮን የምኝታ ክረጤቱን ዘርጋ
የሚገርመው ሴቶቹ ቀደም ብለው እንደተማከሩ ሁሉ ድልድሉን ባንድ ጊዜ ነበር ያሳወቁት። This is perfect. አለች ሳራ ሚካኤል ድልድሉን ስትናገር። ድልድሉ ምንም አይነት የሴትና የወንድ መልክ እንዳይዝ አስበው ያደረጉት ነበር። ሁሉም ሴቶች ከታች ወይም ከላይኛው አልጋ እንዳይባል አልፍሬድ ከታች እኔ ከላይ ስንሆን ነገር ግን የደለደሉን በተለያየ አልጋ ከሴቶቹ ጋር ነበር። ወዲያው ሴቶቹ እኛን ሶስቱን ወንዶች ከምንም ሳይቆጥሩን ልብሳቸው ማውላለቅ ጀመሩ። ጡት ማስያዣና ፓንት ሲቀር ከፊታችን አውልቀው ፒጃማቸውን እየተቀላለዱ ለበሱ። በቃ እኛ ወንዶች ከወንዶች ዶርም እንደምናደርገው ማለት ነው። እውነት ለመናገር እኔ ምንም አላስጨነቀኝም ወይም አላደናገረኝም ነበር። አልፍሬድ ግን ካልጋው ጠርዝ ላይ ቁጭ ብሎ በጣም ግራ እንደተጋባ ይታወቅበት ነበር። አልፍሬድ ተኛ እንጂ አለችው ሚካኤል ከላይኛው አልጋ ዘላ ወጣችና አንሰሎን ገልጣ እየተኛች። አልፍሬድ እያጉተመተመ ከስረኛው አልጋ ቁጭ እንዳለ ፈዞ ቀረ። ጃማ ለመቀየር ፈልጎ ግራ እንደገባው ያስታውቃል። እኔ የራሴን ቀይሬ ከላይ ወጥቻለሁ። ሳራ የኔን አልጋ ከታች ወደ ላይ በግሯ እየገፋች ጎረቤት ማንኮራፋትና መፍሳት የለም እሺ አለችኝ። ከታችም እንደዚህ ይከበር አልኳትና ተሳሳቅን። አልፍሬድ ልብስ ለመቀየር መቸገሩን የተረዳው ዶክተር ዘውሂል አልፍሬድ መብራቱ ይጥፋል እንዴ አለው። አሁንም አልፍሬድ እግተምተሙ ዝም አለ። ወዲያው ሴቶቹ አይጠፋም አሉ። ከኛ መሃል ልብስ ለመቀየር ለምን ያፍራል አሉና ጭራሽ ጫና ፈጠሩበት። ግድ የለም የባህል ጉዳይ ሊሆን ይችላል አለና ዶክተር ዘውሂል መብራቱን አጠፋው። መብራቱ እንደጠፋ ሳራ አልፍሬድ አይ ሲ ዩ አልፍሬድ አይ ዩ አለችው። ሁላችንም ተሳሳቅን። ድካም ስለነበረ በእኔ በኩል ብዙም ሳልቆይ እንቅልፍ ወሰደኝ። ጠዋት ተነስተን ሳንዱች ቢጤ ሰርተን እንደየምርጫችን በሻይና በቡና ጉራርደን ወደ ዶክተር ዘውሂል የምርምር ስፍራ ስናመራ አልፍሬድ ጠቅሰኝና ወደ ኋላ ቀረት ብለን ማውራት ጀመርን። እኔ በዚህ ሁኔታ እዚህ መቆየት አልችልም አለኝ። ምን ነው እንዴት አልኩት። እንዴት ቢንቁን ነው ከፊታችን ልብሳቸውን ያወለቁት? በተለይ እኔ ደግሞ ከላይ ላይ እንደተኛችን የምቆጥሩ አለኝ። ምን ችግር አለው? በቃ ሲያወልቁ አትያቸው። በዚያ ላይ ከላይ ላይ ሳይሆን ከላይ ካለው አልጋ ላይ ነው የተኛችሁ። ምን አስጨነቀህ አልኩት። በፍጹም ይህ ንቀት ነው። እኔ እንደሚመስለኝ ራሳቸውን የሚቆጥሩት እንደ ሴት ሳይሆን እንደ ሳይንስ ሰው ነው። በእነርሱ እሳቤ ደግሞ ሳይንስ ጾታ የለውም አልኩት። ምን ማለት ነው? የማይመስል ነገር ነው አንተ ደግሞ አለና ተቆጣ። እንግዲህ ያለነው አውሮፓ ነው፣ የሴቶች መብትና እኩልነት የተከበረበት ነው አልኩት። የኛ መብትስ? እንዴት ነው ሴት ልጅ በምሽት ከፊቴ ቆማ ልብሷን የምታወልቅ? እዚህ የመጣነው እኮ የባህል ለውጥን ጭምር ለመረዳት ስለሆነ በቃ ትምህርት አድርገው ሰደው አልኩት። እረ ትምህርት ዛሬ ጭራሽ እንቅልፍ አልወሰደኝም። አስር እየተገላበጠች አብሬ ስገላበጥ ነው ያደርኩት አለ። እንዲህ እየተጨቃጨቅን ዶክተር ዘውሂል ወደ አንድ የተከለለና የተለያየ ቁመት ያላቸው ዛፎች ያሉበት ስፍራ ደረስን። የምርምር ጣቢያው የበርን ዩኒቨርሲቲ ነው ቢባልም በዋናነት ጣቢያውን የምርምር ጣቢያ ያደረገው ዶክተር ዘውሂል ነው ማለት ይቻላል። የተለያዩ የምርምር መሳሪያዎች ዛፎች ግንድ ላይ፣ ቅርንጫፎቻቸው ላይ ወይም መሬት ላይ ተተክለው ይታያሉ። ዋናው የምርምር ትኩረት ወይም ትሪ ሳይኮሎጂ የሚባል ሲሆን ውሃና ማዕድን ከመሬት በስራቸው ተመጥቶ ወደ ምግብ ማዘጋጃ ቅጠላቸው የሚያደርገውን ጉዞ፣ ከዚያ በኋላ የምግብ ዝግጅት ሂደትን፣ ከተዘጋጀ በኋላ ተመልሶ ወደ ግንድና ስር የሚያደርገው ጉዞ ላይ አተኩሮ ይመራመራል። የሰው የደም ግፊት ግንድ ላይ በሚታሰር መሳሪያ እንደሚታወቁሉ ግንዳቸው ላይ የሚታሰር መለኪያ ፈልስፎ በዛፎች አካል ውስጥ የምግብና የንጥረ ነገር እንቅስቃሴን ማወቅ ችሏል። ዛፎች ከመሬት በታችና ከመሬት በላይ የሚያደርጉትን የእድገት ምጥጥል ላይም ምርምር ያደርጋል። ዶክተር ዘውሂልን ከብዙ ተመራማሪዎች ለየት የሚያደርገው የምርምር መሳሪያዎቹን አብዛኛዎቹን የሚፈበርካቸው ወይም የሚያዘጋጃቸው ራሱ መሆኑ ነው። ከእጽዋት ሳይንስ በተጨማሪ የኤሌክትሮኒክስ እውቀት ስላለው ለሌላ ጉዳይ የተሰሩ መሳሪያዎችን ለእጽዋት ምርምር እንዲሆኑ አድርጎ አዘጋጅቷቸዋል። መመራመሪያውን ራሱ በማዘጋጀቱ የራሱ የሆኑ የምርምር ውጤቶች ማስመዝገብ ችሏል። በዚህም እጅግ ውድ የሚባል የጥንታዊውን የስዊዞችን አሰራር የተከተለ ገጠር ውስጥ ቪላ መገንባት የቻለና የራሱን ዓለም የፈጠረ ሳይንቲስት ነው። ዝርዝር የምርምር ፕሮጀክቱንና የእያንዳንዱን መሳሪያ አሰራር በቀላል መንገድ ሲያስረዳን ቆየን። አንድ ያስገረመኝ ጥያቄ እኔ አነሳሁ። ይህን ሁሉ ውድ መሳሪያ ያለ ጠባቂና ጠንካራ አጥር እዚህ ተራራ ላይ ማስቀመጥ ለሌባ አያጋለጥም አልኩት። እዚህ አካባቢ እንኳ ሌባ የለም። የምርምር ስራ እንደሆነ ስለሚታወቅ ማንም አይተናኮልም።
ይልቁንም ዋናው ችግር አይጦች ናቸው። ንሱ በየጊዜው ኬብሎችንና ገበሮችን ስለሚቆራርጡአቸው በመርምሩ ላይ ብዙ ጉዳት ያደርሳሉ አለኝ። እንኳን ሜዳ ላይ ያለው ውድ መሰሬ ይቅርና ከተማ ውስጥ የተዘረጋ የስልክና የኤሌክትሪክ ሽቦ ከመሰረቅባት ሀገር በመምጣቴ ጥያቄ ያስገራሚውም ገለጸው። ካበቃ በኋላ የኛ ስራ ተነገረን። ጽዋት ከመሬት በላይና ከመሬት በታች ያላቸው አጠቃላይ አካላዊ ንጽጽር ሞዴል ለመስራት ነበር። ዋናው ስራ ተለይቶ የተሰጡን ከ1 ሜትር እስከ 2 ሜትር ቁመት ያላቸውን ታዳጊ ዛፎች እስከ ሙሉ ስራቸው ቆፍሮ ማውጣትና ከመሬት በላይና በታች ለይቶ ወደ ላብራቶሪ መውሰድና የልኬት ትንተና መስራት ነበር። ከላይ ያለውን መግዞ መውሰድ ብዙ አይከብድም። ችግሩ ከመሬት በታች ያለውን አካላቸውን ቁርጥራጭ ሳይቀር እስከ መጨረሻው ድረስ ስራቸውን ቆፍሮ ማውጣት ነበር። በዚህ ስራችን በመጀመሪያው ቀን ሁሉ የመጨረሻው ደካማና አቅመቢስ ነው ሆኜ ተገኘው። ጠዋት ወደ ስራ ስንሄድ አልፍሬድ እንዳቆረፈ ሁሉ ወደ ማታ ወደ ቤት ስንመለስም በተራዬን ያቆረፍኩ። ምን ነው አለኝ አልፍሬድ። እንዴ እኔ እኮ ከሀገሬ ወጥቼ ወደ አውሮፓ የመጣሁት ተራራ ልቆፍር አይደለም ወይም ጉልጭማ ላወጣ አይደለም ዶክትሬት ዲግሪ ለማግኘት እንጂ አልኩት በንዴት። እንግዲህ ይሄ ትምህርቱ አካል ሆነ ምን ይደረጋል? እኔ ችግሬ አይደለም ከነዚህ ባለጌ ሴቶች ጋር እንዴት እንደምዘልቅ ነው እንጂ አለኝ። አሁን ሁለታችንም እዚያ ላይ ለመቆየት የየራሳችንን ምክንያት ፈጠርን ማለት ነው። ማታ እኔ ድካምና በስጭት ስለነበረብኝ ምሽቱን አኩርፌ ቀድሜ ተኛሁ። አልፍሬድ ትንሽ ሲያወራ አምሽቶ እኝታ ክፍል ሲገባ እንደገና ጎርፌው ሳይመጣበት አልቀረም። ጠዋት ቆፍረን ያመጣናቸውን ታዳጊ ዛፎች ለላብራቶሪ ምዘናና ልኬት ማዘጋጀት ጀመርን። ቀኑን ሙሉ ይህንኑ ዘንዘራዋለን። በሚቀጥለው ቀን እንደገና ወደ ቁፋሮችን ተጓዝን። እንደገና በስጭት ጀመረኝ። እጄ መዳፍ በመጀመሪያው ቀን ቀልቷል። ስራውን እንዳልወደድኩት የተረዳው ዶክተር ዞፊል እኔ ወደምቆፍርበት ጠጋልና ወልማዩ በስራው ደስተኛ ትመስልም ምን ነው ችግር አለ አለኝ። አረ ችግር የለም ናልኩ። ለምን እንደዚህ እንዳልኩ ግን አልገባኝም። በራሴ ተናደድኩ። የተለመደው የልኝታ ይሆናል አልመሰለኝም አለኝ። አይ በአገሬ ብዙም ቆፍሬ አላውቅም እና ትንሽ ስራው ስለከበደኝ ነው አልኩት። ስራው ስለከበደ ነው ወይስ ስላልወደድከው አለኝ። ሲናገር እንደ ቅርብ ሰው በትህትናና በፈገግታ ነው። መቆፍር ድሮስ ምን ይወደዳል አልኩና በልቤ ኒንጃ አልኩት። እኔ እንደሚመስለኝ ስላልወደድከው ነው። አለመቻልና የስራ መክበድ ችግር የለውም። ያቅመን ያህል ብቻ ትሰራለህ። በየቀኑ እየበረታ እያሻሻልክ ትሄዳለህ። ችግሩ ግን የማትወደው ከሆነ ነው። እንደዚያ ከሆነ ደግሞ በየቀኑ እየደከምክ እየተጎዳ ትሄዳለህ አለኝ። እንደምንም አምጬ ቁፋሮን ልወደው አልችልም አልኩት። ከመሆኑ ስታንድ አፕ በልተነስ አለኝ። በእጁ ወደ ላይ እንድነሳ እያመለከተኝ ተንበርክኬ አፈሩን ስዝግ ከነበረበት ተነስቼ ስቆም ግራ እጁን ግራ ትከሻዬ ላይ አድርጎ ትኩር ብሎ እየተመለከተ ልብ ብለህ ስማኝ አለማየሁ አለና አንተ የደን ባለሙያ ነው። በዚህ መስክ ደግሞ ትልቁን ዲግሪ ልታገኝ እየተዘጋጀ ነው። ሙያ የተመሰረተው በዛፎች ላይ ነው። እድሜ ዘመንህን የምትጠራበት ሙያ ያሰጡህ የዛፎች በዚህ ምድር መኖር ነው። የሙያ መሰረቶች ናቸው። እነርሱ ለአንተና ለእኔ ብርቅዬ ፍጥረቶች ናቸው። ስለ እነርሱ ከማወቅ በፊት ልትወዳቸው ግድ ነው። ቀጥሎ ስነ ፍጥረታቸውን ለማወቅ ትጥራለሁ። በመውደድ ለማወቅ ስትጥር ደግሞ የእውቀትን ሂደቱንም ትወደዋለሁ። አሁን የምንቆፍረው የምንወዳቸውን ዛፎች ተጋድሏቸውን ለማወቅ ነው አለ በእርጋታ ግን በጥልቅ ስሜት። ቀጠለና ደግሞ አየሁ አንተ በዶማና ካፋ ለመቆፈር ያደከመህ መሬት እነርሱ ኳሳቸውን ገብረው ሰርስረው ሰንጥቀው ያለፉት ነው። በዚህ ድካማቸው የተፈጥሮ ሚዛንን ይጠብቃሉ። በጎርፍ የአፈር መከላትን፣ የመሬት ሙቀትና የአየር ብክለትን ይከላከላሉ። ተፈጥሮ በሰጠቻቸው ጸጋ ለምድሪቱ በረከትና ልብስ ጌጥና ውበት ናቸው። እናንተ ደግሞ በሰው ልጆች ዓለም እነርሱን ወክለን ስለ እነርሱ ጥቅምና ግርማ የምንናገር ባለሙያዎች ነን። እና መሬት የምንቆፍረው በላብራቶሪ የምንርመጠመጠው የእነርሱ ሙሉ ወኪል ለመሆን ነው። አንተ ትላንት የደከምከውን ድካም ያ ታዳጊ ችግኝ ለሁለት ዓመታት ደክሞታል። ይህን ድካማቸውን ስትረዳ ያላግባብ ሲጨፈጨፉ ምኑ ይሰማሃል? እንደ መምህር የኔን ሥራ ይህንን የተፈጥሮ ህመም ወደ እናንተ ማጋባት ነው እንጂ እናንተም በቁፋሮ ለማድከም አይደለም አለና ፍርጥም ብሎ እውነተኛ ሜካኒካል መሐንዲስ የመኪና ሞተር ሲጨነቅ አብሮ ይጨነቃል። እውነተኛ ሐኪም ማሙን ሲጨነቁ አብሮ ይጨነቃል። እኛ የደን ባለሙያዎችም ተፈጥሮ ስትራቆት አብረን የተራቆትን ያህል ሊሰማን ይገባል።
ያንዲሁን በመርምራችንም በፍተሻችን የጽዋትን ጥበብና ድካም ተጋድሎና ሚስጥር በስሜትም በአካላዊ ድካምም እንጋራቸዋለን። ናም ክብርህ እየተነካ አይደለም፣ በከንቱ እየደከምንም አይደለም። ይልቁንም የዛፎችን ድካም እየደከምክ መሆኑን አስብ። ወደሙ ያ ዘልቀህ እየገባም እንደሆነ ተረዳ አለኝና ትክሻዬን መታመት አድርጎ ወደ ስራ አለኝ። እውነት ለመናገር አጎልትም ክህቴ ሲማሽሽ ሳቢም ሲቀይር ታውቀኝ ነበር። ለዚህ ደግሞ ያጋለጠኝ የመጣውበት ሽምደዳ ላይ ያተኮረ ተግባር የሌለው የትምህርት ስርዓት እንደሆነ ይሰማኛል። ግብርና ተምረን ገጠርና ጭቃ የምንጠየፍ፣ እንስሳ ሳይንስ ተምረን ኖሮ የምንጠላ፣ አዛባ የምንጠየፍ፣ ሜካኒካል ኢንጂነሪንግ ተምረን ግሬስ የምንጠየፍ ሆነናል። እንደ እውነቱ ግን ህግ ተምረን ጭቅጭቅ ከጠላን፣ ሕክምና ተምረን በሽተኛን ከተሰቀቅን ሙያው ስሙ እንጂ ተግባር ውስጥ የሌለ መሆኑን ያመለክታል። የምንቆፍረው የበለጠ ባለሙያ ለመሆን ነው የሚለው ሐሳብ ደጋግሞ ያቃጭልብኝ ጀመር። ጥሩ አስተማሪ ሲገኝ ትምህርት ጥሩ ነው፣ ሰውን ያንጻል። እጽዋት ውሃን ከጥልቁ ፓምፕ የሚያደርጉ፣ ማዕድናትን ከከርሰ ምድር አንጥረው ለይተው የሚያወጡ፣ የፀሐይ ብርሃንን ሞገዱን ለይተው ሰብስበውና አየርን መርጠው መጠው ኃይልን በኬሚካል መልክ አዘጋጅተው ለፍጥረታት ምግብ ይሆን ዘንድ የሚያበረክቱ ታምረኞች ናቸው። እነዚህን ታምራዊ ፍጥረቶች ለማወቅ ከሆነ ኳኖስ ቁፋሮ ሌላስ ቢሆን አልኩ። የዶክተር ዞፊል ስሜት ተጋብቶብኝ ከዚያ በኋላ የእጅ መዳፍ በቁፋሮ ቢፈነዳም የቁፋሮና የላብራቶሪ ምርምር ቀሪ ቀናቶች እጅግ አስደሳችሁናል። ዶክተር ዞፊል መሳሪያዎች የሚሰጡትን ንባብ ይዞ ሲያብራራ ደግሞ በቃ እያንዳንዱ ዛፍ ትልቅ ፋብሪካ መሆኑ ግልጽ ነበር። ጥሬቃ አቅራቢው፣ ምግብ አዘጋጁ፣ አጓጓዡ፣ ጥበቃ አድራጊው፣ መልእክት አስተላላፊው፣ ምግብ አከማቹን የእጽዋት ክፍልና አሰራር በአይነ ህሊና እንዲሳል አድርጎ ማቅረብ ይችል ነበር። ለማንኛውም የኔ ችግር በሁለተኛው የቁፋሮ ቀን ተፈታልኝ። ያለ ፍሬሽ ችግር ግን የሚቀረፍ አልሆነም። ስንቆፍር ውለን ስንመለስ የምናቋርጣት ጥርት ያለ ውሃ ያላት ጅረት አለች። ትንሽ ወደ ላይ ከፍ ብሎ ሰፋ ያለ የሚያሷኝ ኩሬ መሰላለሁ። በጣም አልወን ስለምንመለስ ዶክተር ዞፊል እዛ እንድንዋኝ ያሳየን። እንደተለመደው ሴቶች አውላልቀው ይገባሉ። እኔና ዶክተር ዞፊልም እንዲሁ። አልፍሬድ ግን የሚሞክረው ነገር አይደለም። ግባ እንጂ ሲባል መዋኘት አልችልም አላኩርፉ። እሺ አውልቅና ዳር ላይ ታጠብ ይሉታል ሴቶቹ። ቤት ታጠባለሁ ይላል። የሚገርመው ፊቱን ወደ ማዶ አዙሮ ይቀመጣል እንጂ እንዲህ ብሎ ወደ ውሃውና ወደኛ እንዲህ እየተሳቀቀ ሁለት ሳምንት ቆይቶ የተመደበለትን ጊዜ ጨርሶ ወደ ኔዘርላንድስ ተመለሰ። አራታችን የተለመደውን ሥራ ቀጥለን አንድ ቅዳሜና እሁድ ሲቀረን ማታ ላይ ዶክተር ዞፊል እንዲህ አለን። በቆይታችሁ ጥሩ ሥራ ስለሰራችሁ አንድ ሽልማት አዘጋጅቻለሁ አለ። ምንድን ነው እሱ አለን ጓጉተን። ሽልማቱ ሳራን አይመለከትም፣ ስዊስ ስለሆነች ለአለማየሁና ለሚኬል ብቻ ነው አለን። እኮ ምንድን ነው አለን እኔና ሚኬል። በሚቀጥለው ቅዳሜና እሁድ ከሥራ ነፃ ሆናችሁ የአልፕስ ተራሮችን እንድትወጡ ነው። እኔና ሳራ አርብ ወደ በርን እንሄዳለን። ከዚያ ማክሰኞ ወጥቼ ወስዳችኋለሁ። ቅዳሜ ከሰዓት መውጣት ትጀምራላችሁ። እሁድ ጠዋት የመጨረሻው የቱሪስት መዳረሻ ስፍራ ትደርሳላችሁ። እሁድ ወደ ማታ በአውቶቡስ ትወርዳላችሁ። ማታ እዚህ መታችሁ ታድራላችሁ። ሰኞን አልፋችሁ ማክሰኞ ወደ በርን፣ ከዚያም ወደ ኔዘርላንድስ ትሄዳላችሁ አለና የመመለሻ የአውቶቡስ ትኬቶችና ከተራራው ካሉ ሎጆች የምንስተናገድበትን ኩፖን ሰጠን። ሚኬል ፈነደቀች። እኔን ግን መጀመሪያ ላይ ደስ ያለኝ ቢሆንም ኋላ ላይ ግን የማልፈልገው ነገር ሆነ። ጥያቄ አለኝ አልኩ። ዶክተር ዞፊል ቀጥል አለኝ ባገጩ። የምንወጣው በእግር ነው በመኪና አልኩት። እንዴ በእግር ነው እንጂ ያሉኝ ሁሉም እየተቀባበሉ። ቅዳሜ ከሰዓት ጀምረን ሌሊቱን ሙሉ ተራራውን በእግር አልኩ። አሁን ሌሊት ሲባል ግን ጨለማ አይደለም ታውቃለህ። ሳምር ስለሆነ ጨለማ የለም። አየሩ እጅግ አስደሳች ይሆናል አሉ ሁሉም። በጣም ሲደብረኝና ፊቴ ሲጨነቅ ሲያዩ ምን ነው አሉኝ። አይ ለእኔ የተራራ ብርቅ አይደለም፣ በሀገራችን ስንት ተራራ ሞልቷል አልኩኝ በልቤ። የሰሜን ተራራ፣ ጮቄ ተራራ፣ ጉና ተራራ፣ ዳሞት ተራራ ስል አሁን ኢትዮጵያ ተራራም አገር መሆኗን እናውቃለን። የአልፕስ ተራሮች ግን ኢትዮጵያ ውስጥ የሉም አለ ዶክተር ዞፊል። ተራራ ያው ተራራ ነው አልኩ። ይህ ከአንድ ኢኮሎጂ ውስጥ አይጠበቅም። የአልፕስ ተራሮች ከሰሜን ተራሮች የሚለዩባቸው ብዙ ሁኔታዎች አሉ አለ። እርሱ እውነት ነው፣ ግን ለምን በመኪና አንወጣም?
مالك وانو چگري اگرو منگر نو بكا اني بگري بالجنتي يمي بك اني نيال تغوش جالو افني ممارو بمكين عالمير نو منان كرات تتين يلا لوستي قطلا دكتر زافيل يترارو انگرما يمتوكو بگرس توتانو نا بگراتشو نيمتوتوت على فرطة مبلو هلوم ملكامي هونال داليش ميكيل تكشي متى متى يدرقج وسواغن يهونا متشاوچه يتقزال لا تسعن مسلا لج دكتر زافيل ناسارا ببروغرامو مسرز عرب ودبرن تغازو نينا ميكيل دمو كرامي كورساتشن انبالتن رفار لايس بيزا ودمن نغزابت تنشك تمردن إنيا منوريا مالتم يمرمر طابيهو كشلق عمو سفرا بس مراب كاللو ترارام ما سفرا ليسيون يالبز تراروچي ميكين يترمو كشلقو مارو بس تمسرا ققتا جانو إنيا كاللن بتونو ستايو سمايون اندمي تاككو مسلو أنا تاچو ببردو تشفنو ستايو مالي تيكو مو يغندر دفتراوچوني مسلالو يالبز تراروچي ترارا سنسلو توچناچو مادو هنو ستايو انكوان بغر لموتات بمكنا توتوم يمي درس باچو مسلم كتمو يمي كنيو سپور ماركيت ورزقنو سلازيخ لودنا لسنيو ميون كالباچن المقزات يالبن قدامي كنو جگرو يقدامي پروغراماتشن كلكولاتو نورتن شلقو عماون سفراب قارتن يالفز تراروچ موطاتي من جمع ربت كنو كلاباتشن انتشاكم مقواز دمو يمعي تاسبنو ميكيل عند السابة متاج كسپور ماركيتو بزوم ممعيرك بكتمو عمكاكل كميكينيو تنتاوي وبية كريستيان ومبرسر كلاباتشن انماسك متنبر انديت يمي بلان نيمي تطانقر بية كريستيان قست الناسك متعلن انيا غير كو كل كلنو هالكوات بنيوزرلاندس غني فكر دال أهلتشين أنا ما سيوزرلاند كيتي بقيلك لنيزرلاندس يكاروال سلازي بنيزرلاندس هجن نكزالين أهلتشينا وده بيتا كريستيانو عمر راج أماراج ألنا برنجي منا تكت تلقواد بالاقر مونا رجم سانك أغفا ستا درقو تكفتها زبنية اللا كابي تباكي منوكسي اللا أكابي تي اللا رنديوم يالكو دوست سن نزلك تنتوي نتاچوني مياسا بكوت يموزايك سلوش بتامي عمرالو بغمباري ترفجي يالسا قدنگر تابوتي اللي منن بيهون يكزيابير سمي ترال لالكونا مهتوك ميكيل قلتف بلا كتاولا كتسروت بالمد دقفيا يمنان مكة مچوش بستوالا مكاكل لي كاللوت سر كتوتا چنن ماسك متجمرج يو دابو قلال يتاشي قسقا ميرا يمساسلو تناچو لغوزات چنين مياسفل لغن بورسات چن عدرغن بجربات چن عزلن بيتا كريستيانون زغتن غوزات چنن قدلن كلكلاتون چرسن رباتون ويم شلقون عرفن كالفز تراروش گرگيلاي اسرسا تاكبابي دررسن تنش رفت عدرگن يمنك امامسون كمامسن سراندسا تاكبابي ترارون موتات جمرن كميكينو منگر بزو يمميرك مچو يگرن يمنگر تسرطوال انقفات اشو يميان شرات تتطريلم گرقن يالوت يوين ماساوش كيكنتو يگبري ويلاگار تدامرو لأيني مار کالو مالك عجلوچو لاموچم مالف خالفو يتايالو گوزو وادکامی بیونم اندفرروت یمیاس تلاننا یمیاسا لچال نبرم الف الفو بچاچن لیلا گزی کلیلوش تگواجوشگار اندبر تاتاچن سن نگواز آدرن کتواتو اندسا تاکا بابی کمد بینیو یه توریست مددارشا بکالن جگ لگی تا یمی مار گردب یفترو یتن تلل سو سر راشای کنو کزی بلای تراروچو امت سکامت ببردو اندتا شفنو نچو ببگا ورات سعیس یارف بط یک اللتا یمی فسن وحال ما تراکم یتسرو گردب يفتروا هيك بالم لا يعلو كمي بالود يتوريست مدار شو چاندو بمهون يسيوزن ايكونامي رقفال بتج اماريم وهو تمتنو يتلقك هيليا من الجال كزي اما الفو بترارا وقبن ناقرقية ميقينيوتن يوين رشو تشات التال من اما ينات يافر بكل السلال الله كل اللي علوها هاي كولي ستاي ومو يمي مثل مراكي كيتالو ترارا ومبركا متو ازيبو تادرسو ين يين السلال لميسو كفتنيا يدلا دراجي نسميت فطرال اكابابيون لافتا قانيونا مريتو لي بجربي اجن ناغرين انفرات يتزرقو تنش قويچي تكمچي اندغنا بردو يشفنون ترارا هايكوننا كترارو سر يالون بلصقنا قانيوت سلاسبو واينوچي بمبا تمولو سونتي بلافتا زفقو يال اينوچي بمبا سيمولو يسونتي فساش اندال قالكوندا يوخا كوداي نوتچي تغولچو يسونتي لاب كدكامي متا كالي من الجنو السوسيون من أباتو مبايقن كتزتان نبزوت نبر ياغرين تراروش سبي نبر ياغري تراروش قرماموغ سيانساتشو
بكفو زمن الرقو تناتشو كل اللي علوها سيهون غرفنا نراجع منتشو بيجزيو قناتشو يتلات لبادان سيك قبر كغرقياتشو ناكا قناتشو يدهنت نورو يتقفين وقل كلاتشو لاي مشيق يكوثرن ارس برس يتقدل نباتشو سايلمو سايلمو ندنيو تاقو ساكولو منوراتشو انساسيو كوچه تيامنتشو نبرن باي هايكو نيزورن بتليا يكتاچا بوبتو تدستن كايكو تشودار كتسرط ومغ بيتوش بتستن كوبون تستناكدن وده زتين ساعتا كبابي باوتوبس تسافرن بدكاميو تانون ترارا بدل عدراجي نسميت بمچوت مورد جمرن تمزماز زونا بتراتي تسرو يمكنا منغد لما ليموننا غراكاسو ماستوس قد نبر كزي مدبنيا يتوريست مدارا شابلي ودال پس ترارو تشاف ليلا يغوزو جبدال كلن بتبلي يالو منغد ندمتان بتل ملامي لسلاسا يرسيهون ببرادو يتشفن منغد اجيك اسكازو شمفر يالو عير يتقفو مهيد قد ديلال كزي بلا يالو منغد ندنينتو تقفتو يمتا دنغتي توريست سيهون تلك فلاغو تنا زججت يمتا يك غزونو بزيه يالبس ترارو تنا اكبابيو كو يتي يارغا قد اللينا غربينور تيبيا دهنت بايكار دات نورو دمن يالا چوبا غرندو نجن بر بغوز كل ناچن فتاري يميازن اللين سيهون يمي فرد بن مهونو تسمان كترارو غرغيس ندرس كوتوبس وردن اندغنا شلقون اقوارتن يمرابون ترارا يزن كتنشوا كتما درسن اكاچنن وداس قمتن بات بيتا كريستيان عمرن اكاچنن اوتتن ودمرمر طابياچن مقوازنو حساباچن بيتا كريستيانو سندرس برو تكفتو اغنينو قبابلن سنناي بركت يالوا زونتوج اسانا تننا قول ماسوج شاملكو سيفزمو درسن الكاتوليك بيتا كريستيان لمونو بكانونا رداتو تشاچو اللبابس مقمتي تشالهل እቃችንን ያስቀመጥንበት ወደ ኋላ ስለነበር ወንበሩ ክፍት ነበር ሚካኤል የመራጭ እቃችንን ያስቀመጥንበት ወንበር ስናመራ ሚካኤል እንደማንቀፍ ሲያደርጋት ድምጽ ተሰማና ወደ ኋላ ዞሮ ተመለከተን በፍጥነት ቆማልን አንድ ጥቁር አፍሪካዊ ካንዲት ነጭ ሴት ጋር ቤተክርስቲያናቸው ላምልኮ መምጣታቸው ሳይገርማቸው አልቀረም ሁሉም ትንሽ ካስተዋሉም በኋላ ወደ ካኑ ፊታቸውን አዞሩ ሚካኤል ወደ ጆሮ ይጠጋብላ ቀስ ያደረግን እቃችንን በቦርሳችን እንክታት በኋላ ከጠየቁን ለጸሎት መተን ነው እንላለን ያለችኝ እንዳለችው ድምጽ ሳናስማ እቃችንን በቦርሳችን ከተን ጨረስን ለመጣት ግን እስኪጨርሱ መቆየት እንዳለብን ተግባባንና ቢደክመንም ተቀምጠን ስራቱን መከታተል ቀጠልን ደግነቱ የአውሮፓ ያመልኮ ስራት እጅጋጭር ስለሆነ ቶሎ አለቀ ተገላገልን ስንል ሁሉም ሰው ወደ በሩ መምጣቱን ትቶ ወረኛ በተለያየ አቅጣጫ መጥተው ከበቡን በተለይ እኔ ላይ ሁሉም ባግራሞት ይሁን ባድናቆት በጥላቻዩም በፍቅር አላውቅም አፍጠው ያዩም ጀመር ጻናቱ ጸጉሬ መዳበስ የፈለጉ መሆናቸውን ለውላጆቻቸው በመልክት ይጠይቃሉ እጄ ጋር ጽናቂ ደቂቃዎች አለፉ ጥቁር አይተው ያውቁም ማለት ነው ያልኩል ራሴ ሚኪል የኔ ጭንቀት ተጋብቷትና ድርጊታቸው አናዷት ፊቷ ድል መሰለ በልጅነታችን ፈረንጅ ሲመጣ ከበን አፍጠን የምናየው በኔ መድረሱን ተረድቼ የጄን አገኘው አልኩ ልጅነቴ ታውሶኝ ከዚያ ጭንቀት የገላገሉኝ ቄሱ መጥተው ነበር ምንም የተለየ ስሜት ሳያሳዩ ሰላምታ ከሰጡን በኋላ ስራቱን አብረን ስለተከታተልን አመስግነው ከየት እንደመጣን ጠየቁን ባጭሩ የበርን ዩኒቨርሲቲ ተማሪዎች እንደሆን ለምርምር ስራ እንደመጣንና ከላይ ከተራራ እንደምንኖር ስንነግራቸው የሚያውቁ ስለነበር ይህንኑ ለመመናኑ ተናግረው ጉባኤው ተፈታ እኛው ቦርሳችንን አዝለን بسلام ወደ መኖሪያችን ስናመራ ለምን እንደዚህ አከብ ያፈጠጡብኝ መስልሻል አልኳት ሚኪልን ምናልባት እነዚህ ሰዎች ገጠር አካባቢ ኗሪ ስለሆኑ ብዙ ወዶች አይወጡ ይሆናል ተቆርም ወደዚህ የሚመጣበት ድል ጠባብ ይመስልኛል በዚያ ላይ ሲዩዞች እኮ ዝግ ማህበረሰቦች ናቸው ያም ሆነ ድንቁርናቸውን ያሳያል ያለች ብስጭቷን ለመግለጽ አዲስ ነገር የማይስ ጉጉት የሰው ልጅ ጠባይ ነው ምንም አይደለም አልኳት በዚህ መልክ ስካውን የማረሰውን የስዊዘርላንድ ትምርታዊ ቆይታን ጨርሼ ወደ ኒውዚላንድ ተመለስኩ ወደ ዩኒቨርሲቲው እንደተለመደው ረፋዱ ላይ ሄጄ ከፕሮፌሰሬ ቢሮ ገብቼ ሰላምታ ከሰጠሁት በኋላ ፍግግ ብሎ እንዴት ነበር ጎብኝቱ አለኝ ጥሩ ነበር አልኩና የቆሰሉትን የእጆች መዳፋ ሳየሁት ኦ ዛትስ ግሬት ኦ በጣም ጥሩ ነው አለና አይ ኦልሶ ኒድ ቱ ሲ ዘ ማርክስ ኦን ዮር ማይንድ በተጨማሪም አምሮ ውስጥ የቀረውን አሻራ ማወቅ ፈልጋለሁ አለኝ ምን ማለት ነው አልኩት ስላልገባኝ ሙሉ ሪፖርት በጽሁፍ ፈልጋለሁ አለኝ ቆምጨጭ ብሎ
ይሄ ሰውዬ በቀላሉ የሚለቀኝ አይደለም አልኩና አክስቴ በልጅነት የነገረችኝ ያማችና ማተረት ተዝብሎኝ ከተናገሩ ምላሽላቸው ከያዛ ይለቀም የጨውቅላቸው አልኩ ለራሴ። የሞራል መምህርቴ ባንድ ወቅት በፈረንጆቹ የክረምት መግቢያ ላይ ወደ ማከለው የአሜሪካ ግዛት ሉዚያና መጓዝ ነበርብኝ። ከአዲስ አበባ በኢትዮጵያ አየር መንገድ አውሮፕላን ተነስቼ ዋሽንግተን ዳላስ ኢንተርናሽናል ኤርፖርት አረፍኩና በማግስቱ ወደ ሉዚያና ለመጓዝ እንዲያመቸኝ ኤርፖርት አቅራቢያ ባንድ ሆቴል አረፍኩ። ከኤርፖርት ተነስቼ ብርዱና ቆፈኑ እያጨማደደኝ ሆቴል ገብቼ ክፍል ከያዝኩ በኋላ ገላይን ተጣጥቤ ጋደም እንዳልኩ እንቅልፍ ወሰደኝ። ከእንቅልፌ ስነቃ መሽቷል። በበቂ መጠን ስላረፍኩና ቆፈኑ ነው መሰለኝ በጣም ራበኝ። ወቅቱ በኦርቶዶክስ ቤተክርስቲያን ስርዓት መሰረት የገና ወይም የነቢያ ጾም ስለነበር በውጪው ዓለም በቀላሉ የጾም ምግብ ማግኘት አስቸጋሪ ስለሚሆን እየተሳቀቅኩ ከንጸው የመጀመሪያው ለላይ ወደሚገኘው ምግብ ቤት አመራሁ። ምግብ ቤቱ ጨለም ያለ ውብ ድባብ ያለው ሲሆን ባሻገር ደግሞ በቄንጠኛ መብራቶች ያማረ ቡና ቤት ወይም ባር አለው። ምግብ ቤቱ ውስጥ ብዙ ሰው አልነበረም። ቡና ቤቱ ውስጥ ግን ባንኮኒ አካባቢ በትላልቅ ብርጭቆዎች ቢራ ሲጠጡ ይታያል። ጨዋታው ሁካታው ሌላ ነው። የመብራቱ ድምቀትና የሰዎቹ ሁካታ ቆፈኑንና ቅዝቃዜውን ያስረሳል። ከቡና ቤቱ ትይዩ ጥግ ላይ ሁለት ወንበሮች ካሉት ጠረጴዛ ጎን ግድግዳውን ተደግፌ ቁጭ አልኩ። እንዴት አስተናጋጅ መጣ በትህትና ምን ልታዘዝ ስትለኝ ራት እንደምፈልግ ነገርኳት። ሮጣ ሄዳ የምግብ ዝርዝር የያዘ መጽሐፍ መሳይ ነገር አምጥታ ሰጠችኝ። የእስያ ዝርያ ያላት ፊቷ በፈገግታ የተሞላ ወጣት ነች። የእንግሊዘኛዋ ቅላጼ ቋንቋ የአፍ መፍቻ እንዳልሆነ ያሳብቃል። ነገር ግን ጥርት ያለና የተቀና ነው። ዝርዝሩን አገላብጬ ሳይ ስጋ ወይም ቅቤ ወይም አይብ ወይም እንቁላል ያልነከው ነገር ማግኘት አልቻልኩም። ገጹን ከፊት ወደ ኋላ እያገላበጥኩ ቆየሁና ቀና ብዬ ሳያት በንቃት ስትጠባበቀኝ ቆይታ ኑሮ በፍጥነት ከነፈገግቷ ከች አለችና ምን መራትክ አለችኝ። ወረቀትና እርሳሷን ለመጻፍ እያዘጋጀች የመፈልገው ምግብ ማግኘት አልቻልኩም እና ስል በጣም አዝናለሁ ምግባችንን አልወደድከውም አለችኝ። አይ አለመውደድ አይደለም ጾም ላይ ነኝ እና ስጋ ምናምን አልበላም አልኳት። ኦ ቬጂቴሪያን ማለት ነው? እንደዚያ ነው። ነገር ግን በተጨማሪ እንቁላል ወይም የወተት ተዋጽኦ በጥቅሉ የእንስሳት ተዋጽኦ አልጠቀምም አልኳት። ኦ ገባኝ አለችና የምከተለውን ሃይማኖትና ስለ ጾሙም ጠይቃኝ ትንሽ ማብራሪያ ቤጠይ ሰጥቼ በትኩረት ስታዳምጠኝ ቆየችና ሼፉ ጋር ልሄድና ልመካከር የምችለን ሁሉ አደርጋለሁ እርግጠኛ ነኝ እራት እናቀርብልሃለን ብላ በተለመደው የአሜሪካ ደንበኛን የማስተናገድ ቅን መንፈስ ስታበረታታኝ እኔም አመሰግናለሁ አልኩ። ወዲያው ብር ብር እያለች ወደ ምግብ ማብሰያ ክፍል ከፍታ ገባች። ትንሽ ቆይታ ተመልሳ መጣችና ሩዝ በአትክልት በጥሩ ሁኔታ ሊዘጋጅልህ ይችላል ይመች ይሆን ያለችኝ ግሩ ምርጫ ነው አመሰግናለሁ አልኩ። ተመልሳ ወደ ጓዳ ገብታ ትዕዛዙን አስተላልፋ ሌሎች ደንበኞች ገብተው ስለነበር እነሱም ማስተናገድ ላይ ተኮረች። እኔም ቡና ቤት ያለውን የጓደኛሞች የሞቀ ጨዋታ የብርጭቆ አያያዛቸውና አጠጣጣቸው ትኩረቴን ስቦት እነርሱን እያየሁ ረሃቤን ለመርሳት እየታገልኩ ቆየሁ። ከአንድ 20 ደቂቃ በኋላ ሩዝ በአትክልት ከድንች ጥብስ ጋር ይዛ መጣችና Here is your special fasting dinner enjoy አለችና ቀረበችልኝ። ትህትናዋና ፈገግታዋ መቼም ግሩም ነው። በጣም አመሰግናለሁ አልኩና የማዕድ ጸሎት አድርጌ መብላት ልጀምር ስል ለካ ከፊቴ እንደቆመች ኑሮ እሺ የሚጠጣስ ምን ላምጣልህ አለችኝ። ከቡና ቤቱ ሳይወጣ የቆየሁት ትዕይንት ሳላስበው የቢራ አምሮቴን ቀስቅሶት ኑሮ እባክሽ ቢራ አልኩኝና በድጋሚ ያንን ቢራ ያልኳት የጀርመን ቢራ እያመለከትኩ ዋት አለችኝ። ትህትናዋና ፈገግታዋ ጠፍቶ በትዝብታይን ወገቧን ይዛ ቀጠለችና ቅድም ጾመኛ ነኝ ብለህ ምግብ ለመምረጥ ስንቸገር ቆይተን አሁን እንደገና አልኮል ያለበት ቢራ ታዛለህ ምን አይነት ጾም ነው አለችና መልካች ጣቷን እያወዛወዘች ኖ ወይ አለችኝ። ጠላታችሁ ክው ይበል ክው አልኩ። መላ ህዋሴ በህብረት ተሸማቀቀ። እውነቴን እኮ ነው። እንደ ፍጹም አማኝ ከምግብ ተጠንቅቄ ሳበቃ አልኮል ነክ መጠጥ ቢራ ማዘዜ ሊገባት አልቻለም። በፍጹም ቅንነትና ክብር ሃይማኖቴን ለማክበር ብላ ከተዘረዘሩት ምግብ ውጪ የለም ማለት ስትችል ጓዳ ገብታ ሼፋ ሳምና በልዩ ሁኔታ ምግብ ስታሰራ ቆይታ አሁን እኔ እንደገና በስጋ ድካምና አምሮት ተሸንፌ ቢራ ብላት መገረማን መሸፈን ባትችል አይገርምም።
بمدر أمريكا لنفسه يدرى عند سواء جنيو بلا تدستها لمردس ستترقو يتا ستمالس إني بسقا قبيا راسين شيكي بتاقنين ينا بتبس هاتشبين عالفرد باتم بنيا يمانوت بسو موقت عالكولي بفكر عالبيي يتجاجا لمكنيات لمدردر ونيان نسين ينا ونتشنو تقبيا دلم لك هدلوم من شالال يالكوات كلبي قراغ بتبلون بونتو يبيرام روتي كلايلي بنو سيطفا يتاوك انبر تقويونو متاتني مرتل لالو الچنگ بگرتو سانی. زاتوری بی بهتر. اهل قات. فون یه مورالی بالای نتون تگون از فلج. یه من نگر اون نه یه من نوراو. مون یه من فلج اون نه یه هن نوسی لعی. بطلای انسوسی کنیا سفرال نه. نیال گپن. آمین. مرهلی لنج. سگای اون نادر کاماسه کنیه تگنی چالو نه. تمیل سامت آچن نه. This is your appropriate drink. الچنگ. تگویو مت اته یه نو. الچن نه تونی کفته سخت چنگ. مرار نگار که فلک یا ولن دمالتنو. ادب گزی چه راتیم بس پرایت تونیک یا ورار رد کوبله. راتیم بری چه یا کار رو بچلین یه تونیک تات چه. کنونه یه مونونو حسابی این کفیه کوچه بی گنبس بیه داغوس یاله داراگوت و امتحی بگار تسنا بچاد. ودک فلی سامرا کتل لاله چینی نه. راستن تبک. که از کامر راتیم شرطت. لاله چین. زر. قانقوا. بهل. هیمانوت بیالی اینم. بالامی الله ولو یان داد دم نهیان لجنو. تک کل ناسهتت ویم رایت این رونگ لهولم تمساس کنو. با مورال ناب منت گردن لای کمی اساس تونی لگ یه میار رمونی بلتالو. کمی اساس نکلونی لگ یه میاب برتر تونی لگالو. یون انجی یا اساس چوچن نه یا اساس نکایو چن تگبار ماغلاتی کنانال. یه میاشن فن گستای دکمه تاچن انجی یه وچت هت انو بزوم مردلم. یه وچون تات انو یه من ناگلو دکمه تاچن لمشافن یه میاگزن سلامی مسلنی ونال. باقرات چنگورا بیت مهورسو درو آروارو ونگارو سنگت ویم سدن دانون سکو تاترن سیارمن نورنال کوئی مالا باته ویم لنات سالن نگر یلال گورا بیت دیام سیل یکونت تال مصاف سمایت یک زیابیرن کبر نگرالو مدرنم الات الات چرنتون تذکرال لچندیل بونت نابک انت بننائی بزریات چن کمیتالونی لک یمیوتون کمیتالونی لک یمیانا سونی بلتالو یتم بنیاد یه فتاری لجوج یه مورال سوچ چالو سونه یه ناب آلمات مازن خلی علیو یه سولج وگنیه دک گفینو کابرت تو نیلک یه سنگ کلونن کادانو نیلک یه گدلونن کاکمو نیلک یا کوسلونن لمن خلی اندم نستا وسات چیگر مال یوانن کس ساتا بابیلک سادوکو آبون آرگاون تشکمو ترارای وقت آزند رو لمن بزای سبکلهتم لادام کتکل کلک چونا لموت کابک آچوس ابلسیلک بمچوت بتدلای میانورن میلیون سوچ لمنه ورالله چوم. که بگو تغباری لک لمن کفون نمیسناکل آمر رو آشنن اندمی مولوی دکل. میسناکلس آندگیزه سیاسناکلن لیلا گیزه تزسیلن لمن سیبدلنی مورال. کمیت آلونی لک امیودنی بازالو. لیات آفون کمیزه تو بنی لک دیدگفون امی فاتانو تبزونه چوم. زوچو بگو ناولن بتکی توش تلاچال لمن نچنکالن. بزیالم فزی امی آگواتلو چکای ماریوش مول توال. کنزی خلو بلایگن فرد دواکی لهولو ازاین فتاری منورون نرس هلن. علم بکفوش لانکه تنسا یک فوش مسئله تاین لج. با اگر اچین میریاون کفوش سلیازوت ویم لکفو بچه تکور سلامی ساتو بگو سوچ چیتا فوی مسئل. سمایو تاکرو بکفات دمنا تشفنو تاین هل. یوننجی کفوش تکیت دگو چگن بزونه چو. اون بگو چه بزونه چو. ارگت کفوش چابستایو چو هلو. دگاگوچ زمتنی مرتالو. ببزو کبات النهمه میتسر رنود. آن دزناب ستارف بذت. یوتو مازان نت افت نان دمیت افولو. علام بدکت کفوت چو بتوات ولگه. مازوا کرفا. نگرگن یعنی البونا وکر. یسنا البونا کنیت چگری مثل نیال. لکفوت یه تگان نه تکرتن ستالن. یارد دانن سن نزنگه. یه گود دانن کمرگزن لزمانات ننورالن. کافکرانیلک یه تلان لمن خلقیت زیلانال. کمی آفکرون بزود چیلک یه میت آلون تکی توش لمن سلامت چنین نسونال تکی سوچ چوی مگرات تا التو تورنت گذم هنال بزود سوچ چن نگرات گن بته ببر یه سرویک گنجالو تکیت گربه تاموچ بدنبر تا التو یچ کات چکوی هنال بزودش گنی گربه سر تیونورالو بالام یه گن نون نا بزوی می ورراو سلاس سناکای نام سناکل تب ناچک چکونو نونچی مدتگف مبر تا تات مفکر یه بلت بزود زندی بزنو بزمان آشن کسنا کلونی لک یه دکه فون کس ساتونی لک یا استمارونای بزنم نه
የሰው ልጅ በጥቅሉ መጥፎ አይደለም። ይሁን እንጂ ከበጎ ድርጊቱ ይልቅ መጥፎ ተግባሩ በራሱ ታሪክ ገዝፎ መመዝገቡ በስቶ መተረኩ በእጅጉ ይገርማል። የሆነ ሆኖ ይህች ወጣት ሴት ደካማ ስጋይ ጎልብቶ በድካም ሲዝል መርህስ ሽር ህግ ስጥስ አሁን ድረስ ተዝትለኛለች። በቅርብ ካሉት የነሳ አባቴ ባልተናነሰ ሁሌ በህሊና የሰጠ ጥፋት ገስጠኛለች። ስደክም ታብረተኛለች። ድኖ ስላይድ ዳውን ናትን ሽራተት ትለኛለች። የማታውቂኝ ማላውቅሽ መልክሽ ከመልኬ ሃይማኖትሽ ከሃይማኖቴ ባይመሳሰል ቋንቋሽ ከቋንቋዬ ባይገጥም ያዳም ልጅ እህቴ ሆይ ባለሽበት ሰላም ሽብዛ ለሞራል ለናሽ ማስታወሻ ይሁን ዘንድ ይህ ክታብ ተከተበ። The smell of money. የገንዘብ ሽታ። በስራ ያጋጣሚ ወደ ደቡብ አፍሪካ በማቅናት የፐልፕና ወረቀት ፋብሪካ የመጎብኘት እድል ገጥሞኝ ነበር። የጎብኝቱ ዓላማ ለምናጠናው ተመሳሳይ ፕሮጀክት ልምድ ለመቅሰም ነበር። የተሻሻለው የባህር ዛፍ ዝርያ ግንድን ለግባትነት የሚጠቀመው ግዙፍ ፋብሪካ ራሱን የቻለ አነስተኛ ከተማ ነው። ከፋብሪካው ውጭ መተላለፊያዎችና ቢሮዎች ጽዱና አረንጓዴ ናቸው። በአግባቡ የተደራጀና ለእይታ ማራኪ ነው። ይሁን እንጂ የእይታ ማራኪነቱን ያክል የአየሩ ጠረን ምቾት አይሰጥም። የባህር ዛፉን ግንድ ለመቀቀልና ከውስጥ ያለውን ጭረት ለይቶ ለማውጣት ጥቅም ላይ የሚውለው ኬሚካል ሰልፈር የተባለ ጋዝ ወደ አየር ስለሚለቅ የገማ እንቁላል አይነት ሽታ ያመነጫል። ከትንሽ ቆይታ በኋላ የሚለመድና እዛ ለሚኖሩት እንደውም የማይታወቅ ቢሆንም ለትንሽ ጊዜ መቸገሬን ያያዝጉኝ አይዞ ከትንሽ ቆይታ በኋላ ተለምደዋለሁ ለጤናም ጉዳት የለውም ማለኝ። እንዴት ነው አትቸገሩም? ስለው ሳቅ ብሎ በፍጹም አንቸገርም እንዲያውም እኛ ስሜል ኦፍ መኒ ወይም የገንዘብ ሽታ እንለዋለን አለኝ። ነገሩ ደንቆኝ እኔም ከት ብዬ ሳቅኩ። አየህ በሸተተን ቁጥር ምርት እየተመረተ እንደሆነ ምርት ካለ ደግሞ የሚገኘው ገንዘብ ትዝ ስለሚለን ለኛ የገንዘብና የገቢ ሽታ ነው አለኝ ዘና ብሎ። መልክቱ ህሊናዬን ሰርስሮ ስለገባ የሆነ ቦታ ሳላስተውለው ያለፍኩት ጽሑፍ ትዝ አለኝና ግልብነት የተሰማኝ። በአንድ ወቅት በአንድ አሜሪካዊ ፕሮፌሰር ወዳጄ ግብዣ ቬርሞንት የተባለችውን የአሜሪካ ግዛት ገጠራማ ክፍል ሄጄ ከሙያዬ ጋር በተያያዘ የአንድ ገበሬ ቤተሰብ ግቢና ቤት የመጎብኘት እድል ገጥሞኝ ነበር። ይህ የገበሬ ቤተሰብ እንደ ሌሎች ገበሬዎች እንስሳትን የማያረባ ወይም ስንዴና በቆሎ የሚያመርት ወይም አትክልትና ፍራፍሬ የሚያለም አይደለም። ይልቁንም ከእንስሳት አርቢዎች አዛባና ኩስ በመግዛት እንዲሁም የሰብል ቅሪትና የዛፎችን ቅጠላ ቅጠሎች በመሰብሰብ የተፈጥሮ ማዳበሪያ ወይም ኮምፖስት ማዘጋጀትና መሬት አስቢ ትላትሎችንና ቅንቡርሶችን ማራባት ነው። የሰብል የአትክልትና ፍራፍሬ አልሚ ገበሬዎች ይህንን የተፈጥሮ ማዳበሪያና ትላትሎችን በመግዛት መሬታቸውን ያሰባሉ። ከኬሚካል ነጻ በሆነው የተፈጥሮ ስልት ምርታማነታቸውን ያሳድጋሉ፣ የምርት ጥራታቸውንም ይጨምራሉ። የዚህ ገበሬ ቤተሰብ የተፈጥሮ ማዳበሪያና ትላትሎች ሽያጭና አጠቃላይ ቢዝነስ እጅግ አዋጭና ጥሩ መሆኑን ከሰፊው ግቢ መሃል ላይ ተኮፍሶ የሚታየውን ትልቅ ባለግርማ ቪላ እንዲሁም በቪላው ዙሪያ የቆሙትን ልዩ ልዩ ሞዴል ውድ መኪኖችን አይቶ መረዳት ይቻላል። ከዚህ በተጨማሪ ቤተሰቡ የራሱ የሆነ ከነፋስ ኃይል ኤሌክትሪክ ማመንጫ ያለው ነው። የበረታ ነፋስ በነፈሰ ጊዜ ወደ ዋናው የኃይል መስመር በመላክ ተጨማሪ ገቢ ለቤተሰቡ እንዲያስገኝ፣ ነፋስ ባነሰ ጊዜ መልሶ እንዲቀበል ከዋናው መስመር ጋር የተገናኘ ነው። ቤተሰቡ ከነሙያ መስኮት ትልቅ የሰለጠነና የበለጸገ የገጠር ተቋም ሆኗል። ታዲያ የዚህም ቤተሰብ ግቢ ለመጎብኘት ወደ ግቢው ስገባ የሚያቅለሸልሽ የአዛባ ሽታ አካባቢውን አውዶታል። የቤተሰቡ አካላት ቱታ በቦት ጫማ ለብሰው የእጅ ጓንታቸውን አጥልቀው በፈገግታ ተቀበሉን። የኮምፖስት ማዘጋጃው ስፍራ ስንደርስ ያልተብላላ አዛባና ኩስ በአንድ በኩል ተከምሯል። ክርፋቱ መጠን አልነበረውም። የሚራቡት ትላትሎች እንደኔ በኢኮሎጂ ሙያ ውስጥ ለሌለ ሰው ሲርመሰመሱ ሊቀፉ ይችላሉ። አዘባውና ኩሱ ከሰብል ቅሪት ጋር ተብላልቶ ከተረጋጋና ለጽዋት ምግብነት ከደረሰ በኋላ ወይም የተፈጥሮ ፍግ ወይም ኮምፖስት በፕላስቲክ ከረጢት በተለያየ መጠን ታሽጎ ለሰብል አትክልትና ፍራፍሬ እንዲሁም ለጌጥ ጽዋት አምራቾች ይዘጋጃል። በነበርኩበት ወቅት ገበሬዎች ግዢ ፈጽመው ፒካፕና ትራክተሮች ላይ ሲጭኑ ነበር። ከኔ በስተቀር ገዥም ሻጭም ክርፋቱን ልብ ያለው ያለ አይመስለኝም ነበር።
የአዛባው ወደ ተከመረበት አካባቢ የበለጠ ሰጠጋ አንድ ጽሑፍ በግልጽ በትልቅ ሰሌዳ ተጽፎ በጣውላ ተተክሏል። It is the smell of money. የገንዘብ ሽታ ነው ይላል። በወቅቱ ራሴን እንደቀበጥ የከተማ ሰው ወይም ሲቲ ቦይ ቆጥሬ ከሽታው ጋር እየታገልኩ ስለነበር ጽሑፉን ብዙ ትኩረት አልሰጠሁትም ነበር። ለከጽሑፉ እየነገረኝ የነበረው የሸተተ ያለው አዛባ ሳይሆን ገንዘብ ዶላር ነው ነበር። ይህ ቤተሰብ የአዛባ ሽታን ተቋቁሞ ወደ ብልጽግና ተጉዟል። ከስራ ቦታ ወደ መኖሪያ ቪላቸው ሲገባ ነገሩ ይለወጣል። በውድ ሽቶ መርከፍከፍ፣ ከውድ ቆዳ በተሰራ ምቹ ሶፋ መንፈላሰስ፣ በሞቋ ንዝረት ባለው ገንዳ መታጠብ፣ በውድ መኪኖች መጓዝን ተጎናጽፏል። ከእውነተኛ ሀብት ጀርባ ሁልጊዜ ትልቅ ድካም፣ ትልቅ ትዕግስት አለ። መጥፎ ጠረን የተሞላ የሥራ ቦታ መታገስ፣ እንቅልፍ የሚያሳጣ ረጅም የሥራ ሰዓት፣ ጅማት የሚያዘል ጡንቻ የሚያሸማቅቅ አድካሚ ሥራ፣ አእምሮ የሚያነወልል እሳቤ የሚጠይቅ ተግባር፣ የእጅ መዳፍ የሚገሸልጥ፣ የእግር ተረከዝ የሚሰነጥቅ፣ ጥፍረን የሚቀረድድ አድካሚ ሥራ መሥራት፣ ወገብ የሚያንቀጠቅጥ ተጋድሎ መፈጸም ይግድ ይላል። በእንዲህ ያለ ድካም የሚገኝ ገንዘብ የህሊና እርካታ የሞራል ልዕልና ከምቾት ጋር ያጎናጽፋል። እንዲህ ባለ ሁኔታ የሚገኝ ሀብት ባለጸጋ ያደርጋል። ባለጸግነት ገንዘብን የሞራል ልዕልናና እውቀትን አጣምሮ የያዘ ነው። የሞራል ልዕልና ደግሞ ትጋትን፣ ቅንነትና እውነትን ትይዛለች። ገንዘብ በስርቆትና በስርቆት መሰል ተግባራትም ሊገኝ ይችል ይሆናል። በዚህ መልኩ የተገኘ ገንዘብ ሀብታም ያደርግ እንደሆነ እንጂ ባለጸጋ ያደርግም። በሀገራችን ብዙ ሀብታሞች አሉ፣ ብዙ ባለጸጎች ግን የሉንም። ሀብታሞች ከባለጸጎች የሚለዩት ገንዘብ የሚያገኙት የሌሎችን በመቀማትና እንዲያም ሲል በማደየት ሲሆን፣ ባለጸጎች ግን ሀብትን በድካማቸው ይፈጥሩታል። ታላቁ የአሜሪካ የመኪና አምራች ኩባንያ ባለቤት ሚስተር ፎርድ ስራውን የጀመረው አካፋና ዶማ በማምረት ነበር። ባለጸጎች ለሌሎች ይተርፋሉ እንጂ አይቀሙም። ሀገራችን ባሳለፈቻቸው 30ና 40 ዓመታት የኢኮኖሚ እድገት ጭላንጭል ቢታይባትም በሞራልና በሕግ ባለመምራቱ ብዙ ባለሀብቶችን እንጂ ብዙ ባለጸጎችን አልታደለችም። እነዚህ ድካምን ሳያዩ ልፋትን ሳይቀምሱ ገንዘብ ያግበሰበሱ ባለሀብቶች የሀገሪቱን ኢኮኖሚያዊ መዋቅር ከማናጋታቸው በላይ በወጣቱ ስነ ልቦና ላይ የፈጠሩት ጠባሳ በቀላሉ የሚታይ አይደለም። ከትንሽ ወደ ትልቅ፣ ከጠባብ ወደ ሰፊ፣ ከውድቀት ወደ ስኬት፣ ከኮረኮንች መንገድ ወደ ደልዳላ ጉዞ፣ ከመሳሳት ወደ መታረም፣ በመጨረሻም ከማጣት ወደ ማግኘት ከአካልና ከአእምሮ ብስለት ጋር እንደሚታደግ ለወጣቶች ያስተማራቸው አራያ የሚሆናቸው አልነበረም። ትናንት ምንም ያልነበረው ድንገት ዛሬ በርካታ ሚሊዮን ብሮች፣ ብዙ ህንፃዎች፣ ተሽከርካሪዎች፣ ድርጅቶች እንዳሉት ይሰማሉ። በቃ የሀብት መንገድ አጭርና አቋራጭ ብቻ እንደሆነ በድካም በጊዜ ሂደት መበልጸግ ሞኝነት እስኪመስላቸው ድረስ ስነ ልቦናቸውን አጣምናቸው። በጥቅሉ ከባለጸጎች ስኬት ጀርባ ብዙ የፈሰሰ ወዝ፣ የተንጠባጠበ ላብ፣ የተኮማተረ ጅማት፣ የታጠፈ አንጀት፣ የተላጠ ትከሻ አለ። ከሀብታሞች ታሪክ ጀርባ ግን ቅሚያ፣ ውንብድናና ማጭበርበር ይኖራል። ሀብት ከፈጠረው የቀላ ደረት የወዛ ፊት ጀርባ የቆሸሸ ህሊና ሊኖር ይችላል። በሁለቱም ስፍራዎች ካየሁትና ከሰማሁት የገንዘብ ሽታ ፍልስፍና የተማርኩት ነገር ቢኖር የንጹህ ገንዘብ ሽታ ያዛባ የዶሮኩስ ሽታ ነው። የእውነተኛ ገንዘብ ጠረን የጭቃ፣ የኬሚካል፣ የጭስ፣ ከሰውነት ድካም የሚመነጭ የላብ ጠረን ነው። አሁን በደንብ ስረዳው ለካ መጥፎ ሽታ የከብቶች አዛባ አይደለም፣ የዶሮኩስ አይደለም። መጥፎ ሽታ ድህነት ነው። መጥፎ ጠረን የሰው እጅ ማየት፣ ተቸግሮ ከሰው ፊት መቆም ነው። ቅርነት ማለት ስንፍናና ስርቆት ነው። ክርፋት ማለት ውድ ሱፍና ከረባት አስሮ እንደ ሀገር እርዳታ መቀበል ነው። ፋይል መቀዝገዣ። ዩኒቨርሲቲ ተመርቄ ብዙ ወራትን በስራ ፍለጋ ከተንከራተትኩ በኋላ በ1986 ህዳር ወር አካባቢ የወረዳ ጀማሪ ኤክስፐርት ተብዬ ስራ በጀመርኩ በአመቱ አካባቢ ለስልጠና ተብሎ በሀገራችን ካሉ የክልል ዋና ከተሞች አንዷ ወደሆነችው ከተማ መራው። የከተማዋን ስም የማልጠረው የባለ ታሪካችንን ግላዊ ምስጢር ለመጠበቅ ስል ነው። በዚያ ስልጠና ላይ ከዩኒቨርሲቲ አብረውኝ የተመረቁትና በእኔ ደረጃ ወረዳ ላይ የተመደቡትን ጓደኞችን የማግኘት እድል ገጠመኝ።
كسلطان هيلك تلك الدلي إنيا مجنانية تنبر كينفرستي كتمرق نوالا ياسال لفنو نوت أورج بتمد بنباتشو يغتار ورداوج لملمد يغتا منن فتنا عدسون بيروكراسي لموك يغتا من چگر بچا يميال كيماي مسلون يفتنا غتا من يچاچنن كان سب سوالي بمن شوكاشوك ماتا ماتا ياندبر كامسا درافتا چنن يتطان كچوتو بلاي يچون سنورا ولتكنا تاسال لفن بصوستن يوكن عندن يو غدن يچن نانتا يمي غرمنا غر سمچيلن غراتشوما هلن منتن نورسو علو بكوكوت የኛም ባችን ትናንት አስተውሱት አይደለ? ያለን ስሙን ጠርቶ እንዴ ጓደኛችን አይደል? ምን ማለት ነው? ይልቅ ምን ሆነ? አልነው ድንቅጠን። ወሬ የሚድንቅ ነው? አረ ልብ ሰቀላ አልነው በብሽቀት። በእውነት ልብ ሰቀላ አይደለም ገርመኝ ነው። እኮ ምንድነው? የዚህ ክልል የኛ መስሪያ ቤት ምክትል ቢሮ ኃላፊ ሆኗል አሉ። ያለን ምክትል ቢሮ ኃላፊ? ያለኛ መደነቁ ተጋብቶብን። አንባቢ ጉዳዩን የበለጠ እንዲረዳ ይህ ጓደኛችን ከኛ ጋር ዩኒቨርሲቲ አብሮን እየተመረቀ ነበር ሁላችንም እንደተመረቀን ሮትሮ ይደረግ እንደነበረው በቀጥታ መደባቀርቶ ስራ ፈልገን እንድንገባ ሲወሰን በየፊናችን የመንግስት ቢሮ ስናንኳኳ ከረምን ከአንድ አመት በኋላ አዳዲስ ወረዳዎች ከነባሮች እየተከፈሉ ሲደራጁ በእነዚህ ህሩቅና ገጠራማ ወረዳዎች ጀማሪ ኤክስፐርቶች ተብለን ተመድበን ትንሽ እንደሰራን በተገናኘንበት ወቅት የሰማነው ታሪክ ነው ያስደነቀና ያስገረመን ነገር ለመረዳት ጓደኛችን ያለበትን ደረጃና የኛን ማነጻጸር ነው እኛ ወረዳን ከዚያ ቀጥሎ ዞን አለ ከዚያ ነው ክልል በቀጠረ እድገት መሰላለም ቢታይ ጀማሪ ኤክስፐርት ቡድን መሪ ያለ ከወረዳ ዞን እንደገና ከዞን ክልል እስኪደርስ ድረስ ደሞ ኤክስፐርት ቡድን መሪ መምሪያ ኃላፊ ከዚያ ክልል ላይ ደሞ ምክትል ቢሮ ኃላፊነት ይደርሳል ጓደኛችን ከኛ ተለይቶ በምን ታምር ይሄን መሰላል አልፎት እንደሄደ ስላልገባን ነበር የተገረመ ነው በጣም እድለኛ ነው ለምን ስልጣናው ሲያበቃ ቢሮ ሄደን አንጠይቀውም በዚያውም እንኳን ደስ ያለህ እንለዋለን ተባባልንና ስልጣናው ሲያልቅ ተያይዘን ወደ ቢሮ አመራን የተለመደውን የዘበኛ ምርመራና ፍተሻ አልፈን ወደ ቢሮ ስናመራ ባለ ጉዳዮች እዚህም እዚያም ይንከራተታሉ ተላላኪዎች ፋይል ይዘው ወደ ወዲህ ይላሉ ብቻ ቢሮ የሆነ የተካበደ ነገር አለው በጥቆማ መሰረት ወደ ቢሮ ስንደርስ ስሙ በማይካ ፖርክ ቀለም ተጽፏል ከስሩ በሚቀጥለው በር ይጠቀሙ ይላል ወደሚቀጥለው በር ስናመራ በቀይ ምንጣፍ የነደደ ጻፊው ቢሮ ተበቀን በግማሽ ከከበባት ጠረጴዛ ጀርባ ዱለቻ ኮምፒውተር ላይ አፍጣ ታንቀጫቀጫለች ቆንጅዬ ጻፊው አቤት ምን ነበር አለችን ሁልጊዜ ቀድሞ የሚናገረው ጓደኛችን ዩኒቨርሲቲ ሳለም በሚነጠረው አጭር ስም ጠራና ፈልገነው ነበር አለ ለምሳሌ እኔ አለማየሁ ነኝ እርሱ የተጠቀመው አሌክስን ፈልገን ነበር ነው ያላት በግልምጫ አፈርድም ያበላችሁና አስተካክላ ሙሉ ስሙን አቶ ብላ ጠርታ ስብሰባ ላይ ናቸው አለችው አቶ አለማየሁ ስብሰባ ላይ ናቸው እንደማለት ነው ባግራሙት ያየን አንቶ ብላ ስትጠራው ስመሞክሽ መሰለንና ተጠጋግተን ተንሾካሾክን የኛ ጓደኛ አንቶ ሊባል አይችልም በስመሞክሽ ሌላ ሰው ነው ማለት ነው አለን ምክንያቱም ከዚያ በፊት እኛን ማንንም ሰው አንቱ ብሎ ጠርቶ አያውቅም አቶ የሚለው ቅጽል የቅጥር ደብዳቤያችን ላይ ተጻፈ እንጂ ማንንም ሰው እንኳን አንቱ ብሎ አቶን ጨምሮ ጠርቶን የሚቀለም ስራ እንደጀመርን እንደውም ብዙ ሰው በቃ የማንንም ኩታራ ዲግሪ ያለ ብሎ ቢሮውን ሁሉ መቀለጃ አደረገው ይሉናል ንባር ሰራተኞች ይቅርታ የኔህት ተሳስተን እንዳይሆን እኛ የፈለግነው አለና ሙሉ ስሙን እስከናባቱ ተናገረ አሁን እሳቸው ናቸው ነገር ግን አሁን ስብሰባ ላይ ናቸው አይገኙም ማለችን ግድ የለም የምንሄድበት ስለሌለን እንጠብቃለን አለ አፈጉባያችን ምን ቸገረኝ አይነት ትክሻን ብድግ አድርጋ ጣላ አደረገችውና ባሻገር ካለው የእንግዳ መቀመጫ ሶፋ እንድንቀመጥ አመለከተችን ተሻምተን ሄደን ተጣበን አንድ ሶፋ ላይ ሶስታችንም ስንቀመጥ አይታ ሌላም እኮ አለ አለች ብላ በጣቷ አመለከተችን ችግር የለም ይበቃናል አላት እኛ ግን ለማንሾካሾክ እንድመችን ነበር ሳናገኘው አንየድም ተባባልን እዛው እንደተቀመጥን የኛን የወረዳ ጽፈት ቤት ቢሮና የዚህን ቢሮ ሁኔታ አስተያይተን መደነቅ ጀመርን የባለ ጉዳዮች መቀመጫ ከሶፋ ተጨማሪ የቆዳ ወንበሮች ተደርድረዋል ትልቅ የፎቶኮፒ ማሽን የፋክስ መቀበያ ስካነር ፕሪንተር አለ ሁለት ስልኮች አሉ ማት ፋይል የተደረደረባቸው ባለመስታወት ሸልፎች አሉ በስማ ይህን ሁሉ ፋይል ነው የሚያይ ማለት ነው አለ አንደኛው
إنيا ورداكو سوس فايلوش بيتشانا تيالون على ولتنيا قاتنيا تشن سلكي دولال تانس هالج يلوم سوسو على ناتشو زاري متشاتشو متلالج كنيا باشاقر ودوست مقبع بررتق تلك سيلفر كالاري اللو كوم ساتني مسلا نكر هالة يا دمو مستروي فايلوش ماسك مجامونا اللبت على عندنيا قاتنيا تشن يعني يوك أبلا درقنا يهونك خوالا كرنا قرنا ياكو فريجنو مالا ليهونا يشلم يهني هالفريج بيرو من يادر قال على اني كواكستي جروسري علات يهن فريج زاني موقو يهمت اتماك اسكجانو على ولاتو كرك كرسي قطمو اني صحفيوان يكرتا ينهيت يانا قرمن دنو عالكوات بتعطي يامل كتكوات الفريج ريترنو على تشين بامينت رامارنا يهو على ياشن فوقات دنياتشن تاديا يهني هالقبدا فريج زي بروست من يادر قال على ميسكين قوات دنياتشن صافيوها جوروان تالا درغات سمانا لج جوها تاواكيونا يمسلون كمن ناغر ودوهالا يمايلو قوات دنياتشن قبل لا درغنا منو مسلاتشو بتلالك يمنغست والسلطانات بيروش نزيالو تلالك فريجوش يكامتالو على صافيوها يكمبيوترون قلف مانكا جيكا جانتتا عينوان سكرينو لاي ساتنا قلت تادامت عالج اكو لمن؟ نالكوني فايل ماكس قجانوا هالن قرمون تكور بلون سننيو لمن مسلاتشو يبزو سا قدعي بسو تيازة يغالن كوردا جمرو يغالة يغالة زوني درسال كزيان دغنى يبلتا يغالة يغالة كللي درسال انام زي مجمريا فايلو يكزك زننا ودالا فيو يغبال هالن كستر رونو مندي لمن هالنو بونا تنيا قوكوت ولافن والا فيو ندقر فونوا انكفو الله هالن صحافيوها ساقو عن مكوت اطرال چالتشم كزي اما انيام تقبلين ماشكاكات جمر من اينا تقودوشناتشو هالتشن لما جمريا قزي فيدوها تفتو نياكو يونيورسيتي قاد دنيوشنا سلام لن لوني متان نالات ندقنا سسكو ايتاتن الساجنا شيل تأيك اللاتشو بلالة قبا ودبروت اقالتشنا ندقنا يساقج يفرجون يلا انيون كفل كفتا يتدردرو يامبوها نالسلاسات ارمسوشن ياسايج يو يفايل عدلم يمت التماكس كشانو هالتشن صافيوها وستقبتها برون زقاج سبسابا ساينورونو سبسابا لينو يالتشن لمن تاستبقان هالتش هالكوين من مسالة سووش كووش اندمتو وديون ودهالا فيوش مقباتي اللباتشوم هالي يو قدنيا قدنيا هالتشن لمن هالكوت يونا تنفاشاتشو ويم قنفاناتشو ترو عدلم انا زيكو ايتو من رقاقات هالتشو انتا قن يتاباك يا يهون نوزم بليم تلفلفو هالي ليلانيا قدنيا هالتشن تاريا يالك اللك متى اللي تتنفس بتن؟ ارسو مان نو نانو هالكو نيني قبل لا درقي مان مونو نوكو يا ياتشونو هالي يبيرون قدسة تايا ساين اندي سنن نتارك صحافي عود تاچنا اشي قبو قم بزوات قويو هالتشن هالالكم بزوكا قويين تنفاشاتش اللي بكلو يجلال هالي يو تنكو لن ياقوات دن ياتشن قونن قو سما درقنو ناقبان هي هالنا ما قولا مجاس منترتو انديت نشباكش هلو ياو چكو الگادنياچن في تولاي تلك ريتان ببكو كابرو عدق غار ابرات السدر دي تبالو نو اندي تناچو كوچو بالو هل انترگا كتو جاچن نجي چبتا سلام کالن بوالا كوچو بالو هل ان ولسو استقاق في ميستن ياسوفا يملكتن يسو بيرو كسافيو بجگو يسفال يولالو منطاف بزو انبرناكا يعرفبت بيونم لمرگت ياسفرال يتينيس متشوچ يمياكل تربيزا كقودا كتسرى زفان يمسل التشكركاري ومبر غار مادوت اقلال يهنن تربيزا تيشب سرتو ليلا تلك تربيزا بغرام مست بكين يامست ومبروچ يتدرد ربط هلا كزيا بترفة انيا بتك امت نبتا قطاچا سوستون غرق دوش تتقطو يتقمت يصوفو ومبر هلا بزفايل يالبت بالمستو تكمساتن كلايولي يميا برق الرقو انچو تدرد ربط يتايال كغون يكوت مسكيا فاكس ماشن كمبيوتر سكا برينتر ولت سلك الفو الفو دمو ارتفشال ابو وچنا زفو جالو بچا سايو يبيتنا يبيرو قوش ما سايا يهب تامسو كم تلال زيلاي ينيا نوردا صفت بيت ونكتا مقلصو تقابينو ينيا وردا صفت بيت گرگدو كنچتنا كچكا تسرتو تاريو بقرقرو يالا كورنيس يتكدننو كالوت سيكتر مسرع بيتوش گار تددلو يدرسن عند سدس والسمت متر يونك فلنو ماشو يبيتو للاي لچگين تابيا سراتن يوچي ميكفل يكانادا سندي بمادابر يكرتي تدردرو بتال بكررو قماش سفرالاي صفت بيتا چمونوال انگديخ بيروحچن قماشو لمغازن قماشو لصفت بيتونو ياغلق لان مالتنو صفت بيتا چن
كزوم ممريا لرجم زمن عقلقلو ستو بكافيل بميانا كسو خلط تربيزاو جنا خلط تنبروش بجاية تدرات جنبر ورداو اندا ديسي الدراج تاكترا نيرنو سوست يوردا بيرو سراتن يجنا امست يغتر تابيا لما سراتن يجو بجان برن صفات بيتوست كالو تولط تنبروش جان دنيو باقو عمينة تالا فيونو لتمت دبوسو يتكمت اشنات كاريوان خلط تنيوان ومبر خلط تاچن يتفرار ركن نكمت باتهلن يميصاف نگر كالو يسراب الدربي كمت عل اني ሁለት ስንዴ የተሞሉ ከረጢቶች አንባብሬ እንደ ገበራይት እዛው ላይ ቀመጣለሁ እኔ የምጻፍ ካለኝ እኔ ወንበሯ ላይ ቀመጣለሁ ሐላፊያችን ግን ያለ ተራ ሁሉ ጊዜ ወንበር ላይ ይቀመጣል በዚያ የውጣትነት ዘመኔ ስልጣን ማለት ወንበር ማለት መሆኑን በውድም ይሁን በግድ የተረዳውበት አጋጣሚ ነበር የቢሮአችን ወለል የሲሚንቶ ሊሹ የነበረ ቢሆንም አሁን ተፎጋግሶ ወደ አዋራነት ተቀይሯል አሽዋ ከአካባቢው አውጥተን ኛው ለመጠገን የሲሚንቶ መግዣ ዞንን ብንጠይቅ በጀት የለም ስለተባልን ካቦራውናን ጋር መስራት ግዴታ ሆነ ያም ሆነ ይህ ግን ስራ ግንቼ ጀማሪ ኤክስፐርት ተብዬ በሁለት ቀን አንድ ቀን ወንበር ላይ እየተቀመጥኩ የምሰራ ቢሆንም ደስኛ ነበርኩ ወደ ጓደኛችን ቢሮ እንመለስና በግብዣው መሰረት ከሚደለው የቆዳ ሶፋ ላይ ቁጭ እንዳልን አንዴ ተጠብቁኝ ብሎ ከርሶ መቀመጫ ትይዩ ወዳለሽ በር ከፍቶ ገባ አሁን ሲገባኝ የግል መታጠቢያ ክፍሉ ነች ይሄ ሁሉ ወንበርና ሶፋ ምን ያደርግለታል አለ አንደኛው ጓደኛችን እኔ ደሞ በልቤ እኔ አንድ ወንበር አጥቼ እርሱ ይሄ ሁሉ ወንበር ከቢሮ ምን ይሰራለታል እያልኩ ነበር የማያልቅበት ጓደኛችን እኔስ መስለኝ እዚህ እየኖረ ነው ለምን መሰለ እዚህ ሶፋ ላይ አንሶላ ጣል አድርገህ ብትተኛ ካልጋ ይበልጥ አለ እንዴ ለምን እዚህ ይኖራል አልኩ የቤት ክራይ ለመቀነስ ይሆናል እኔ አሁን እንዲህ ያለ ቢሮ ባገኝ እዚህ ነበር የምኖር ከነዚያ ነዝናዛ ክሬ ተገላገልኩ ነበር አለ የተሳሳቀን ይያለን ተመልሶ መጣ ካንደኛው ሶፋ ላይ በግርማ ሙግስ ቁጭ አለ በሚያመር ሙሉ ልብስ በነጭ ሸሚዝ ከብረቅራቂ ከረባት ጋር ሽክ ብሏል እኔ ከረባት ያሰርኩት ዩኒቨርሲቲ አራተኛ ምን ተማሪ ያለው ሁለተኛ ሴሚስተር አካባቢ ነበር ፍሬሽ በፍራቱ ሶፉመር በኩራቱ ሰርዲር በውቀቱ ፎርዚር በኮቱ ይታወቃል እንዲባል ለመመረቂያ ኮትና ሱሪ አሰፍቼ ስለብስ ምላስ የምታክል ቀይ ከረባት ጋር አልፎ አልፎ አስር ነበር የመረቃለትና ከዚያ በኋላ አልፎ አልፎ ለሥራ ፈለጋ ለመልበስ ሞክሬ መንከራተቱ ስለበዛ ኮትና ከረባት ማድረግ አስጠላኝ ሥራ እንዲያስኩ ሞራሌ ተመለሰ ብዬ በዚያች ገጠር ወረዳ ከተማ መንደር ማለት ይቀላል አንድ ሁለት ቀን ሙሉ ልብስ ለብሼ ከረባት ለማድረግ ሞክሬ ነበር አንድ ቀን ቤት አከራዬ ወይዘሮ ሰርካለም ከረባት ይናይታ አንገተነ አንቀም ስትለኝ ላንዲና ለመጨረሻ ጊዜ ካንገቴ ወልቆ ቀረ የጓደኛ ከረባት ግን ማማር ብቻ ሳይሆን በተገቢው ቦታ የተደረገ መሰለኝ የሆነ የማላውቀው ሰው ሆነብኝ አለ አይደል በቃ ባለ ስልጣን ሆኗል እንኳን ደስ ያለህ ለዚህ መብቃት ትልቅ እድል ነው አልነው እየተቀባበልን ዘና ድልቅቅ ብሎ አይ እኔ እንኳን በሙያዬ ነበር መስራት የፈለኩት አለና ግን ያው እናቶ በሬዲዮና በቴሌቪዥን ሲጠሩ ከምን ሰማቸው ጉምቱ ባለ ስልጣናት ዋናውን ጠራና አግዘን ሰው አጥተን ተቸግረናል ሲሉኝ አገሪቱ ከፈለገችኝ ምን ይደረግ ብዬ ተቀበልኩ እንጂ ፍላጎት የለኝም ነበር አለን ንግግሩ በኋላ በመነግራቸው ምክንያት የሶስታችንንም ልብ በኃይለኛ ፍላጻ ያወጋ ነበር ከዚያ በኋላ የነፍጠኛው ስርዓት እንዴት አገሪቱን እንደጎተታት ስለ አምስት አመቱ መርሃ ግብር ስለ ብሔር ብሔረሰቦች መብት ሀገሪቱን በአዲስ የልማትና ዲሞክራሲያዊ ጎዳና ለመምራት ቀን ከሌት እየደከመ እንደሆነ በጥልቅ ስሜት ደሰኩረልን አነጋገር ሁሉ ድካሙን ተረርተን ወይ በእውነቱ ለሀገሪቱና ለኛ ስለምታደርግልን ድጋፍ ሁለት አለብን አይነት እንድንል ይመስላል በማል ደሞ እዚህ ሀገር ብዙ ችግር ተሸክመን የምንኖረው አለና ቢገርማችሁ ፍጮኛዬ የራስ ቤት ከሌለ አላገባህም ብላኝ አንድ ቪላ ተጀምሮ ሁሉ ነገር አልቆ እምነበረድ ገበያ ላይ ስለጠፋ ይሄው ቤቱ ቆሟል አለ በመሬት ፍጮኛ አለ እንዴ አለ አንደኛው ጓደኛችን በመደነቅ አሁን ዱባይ የምትነግድ ፍጮኛ አለችኝ እና ለመጋባት አስበን በዚህ ምክንያት ብቻ ነው ያው አልተሳካም አለ በወቅቱ እኛ እንኳን ፍጮኛና ጋብቻ ልናስብ ገና ያልተወራረደ ብዙ ሂሳብ ይዘን ራሳችንን ለማቆም የምንውተረተርበት ጊዜ ስለነበር ነው መደነቃችን
ግራግሩ ጓደኛችን ቀበል አደረገና ታሪያ በስሚንቶ ልሽ ማድረግ አይቻለም አለ። ጓደኛችን ከት ብሎ ሳቀና በስሚንቶ ልሽ መጋዘን መሰለህ እንዴ? ቪላ ቤት እኮ ነው አለ። ጓደኛችን አስተያየት ከቅንነትና ከውቀት ማነስ የመነጨ ነበር። እኔ ራሴ በወቅቱ ተከራይቼ የምኖርበት ቤት በሳምንት አንድ ጊዜ በብት እያስለቀለኩ ነበር። የስሚንቶ ልሽ የሆነ ቤት በኪራይ ለማግኘት ገና ብዙ መጓዝ ይኖርብናል። የቤት መስራት ሐሳብ በአምሮአችን ሰሌዳ ገናል ተጻፈም ነበር። ከወዳችን የምትተርፈውን የጀማሪ ደሞዝ እቁብ ጥለን ሲደርስ ወይ ጃኬት ወይ ጫማ እንገዛ ነበር። እኔ ራሴ የምፈልጋትን የቆዳ ጃኬት የገዛው የመጀመሪያው እቁብ እንደደረሰኝ ነበር። ትንሽ ለማውራት ሞክረን ምንም የሚገጥም ነገር አልነበረንም። እኛ የዩኒቨርሲቲ ቆይታችንን አንስተን ለመጫወት ስንፈልግ እርሱ የፓርላማውን ያመጣል። እኛ ስራተን የገጠመንን ስንነግረው እርሱ ስለ ፓርቲ ሰነድ ያወራልናል። ማታ ግንተነው ድራፍት እንድንጠጣ سنጠይቀው ከፌደራል ከመጡ ሰዎች ጋር ራት ግብዣ እንዳለበት ይነግረናል። በመጨረሻ በርቱ ስትመጡ ጠይቆኝ ብሎ ነስነበተን። ከቢሮ ወጥተን سنሄድ እንደተጣላ ሰው ሳንነጋገር አኩርፈን ነበር። የሶስታችን ስሜታችንን ያደቀቁ ሞራላችንን የሰበሩ ቃላት በጓደኛችን ንግግር ውስጥ ስለነበሩ ነው። እኛ ለመጉዳት ወይም ለማሸማቀቅ ብሎ የተናገረው ሳይሆን እኛ ካሳለፍነው ጊዜ ተነስተን የተረዳንበት መንገድ የሚጎዳ ስለነበር ነው። የጓደኛችንን ቢሮ ለቀን ጠቅላላውን ከግቢው ወጥተን መንገድ ዳር ከተተከሉ ዛፎች ባንደኛው ጥላ ቆመን ሳለ ሰናስበው ታምቆ የነበረው ቅያሜያችን ገነፈለ። ሰምተዋል አይደል? ሰዋተን ተቸግረናል እርዳን ሲባል አልኩኔ። አብረን ካንዲ ዩኒቨርሲቲ ባንድ አመት ነው ተመረቀን። በውጤትም ቢሆን አስከንድተን እንበልጣለን። እንዴት እርሱ ተለምኖ ክልል ባለስልጣን ሆኖ ሲችል እኛ ወረዳ ለመቀጠር እድል ተነፍገን አንድ አመት እንንከራተታለን አለ ተናጋሪው ጓደኛችን በንዴት። ሁላችንም ጦተናል። በጓደኛችን ቀንተን አልነበረም። ነገር ግን እኛን እንደሌለን የቆጠረውን ስራ ተቀይመን እንጂ የዋሁ ጓደኛችን ቀጠልና በቃ ምን አለፋችሁ እኛ ከሀገሪቱ መስገብ የለንም ኢትዮጵያኛን አታውቀንም አለ ምርር ብሎ። እኔም ተቀበልኩና እንዴት ሰዋተን ተቸግረን ይላሉ? እኛ ሰዎች አይደለንም? የኛ ድግሪ በየስ አልጨርስ ተናጋሪው ጓደኛችን ምን የኛ ድግሪ ተላለ? የርሱስ እንደኛው አይደል እንዴ? ዋናው እርሱ እንዳለው የሆነ መስገብ ላይ ስማችን የለም በቃ ጠፍተናል አለ። ወጣታ አምሮአችን ዜግነት እኩልነት ፍታዊነት የሚሉት ቃላት በአምሮአችን ውስጥ በጎዶሎነት ተሳሉ። ያኔ ሁላችንም እድሜያችን 24 አመት አካባቢ ነበር። የሆኑ ሰዎች በመብራት የሚፈለጉ ሌሎች ግን ቢኖርም እንደሌሉ የሚቆጠሩበት አንዱ የቤት ልጅ ሌላው የእንጀራ ልጅ ሆኖ የሚታይበት ስርዓት ውስጥ እንዳለን በወጣታ አምሮአችን ተቀረጸ። የቀረውን ጊዜ ያሳለፍነው በተሰጠና በልጫትና ሸሚዝ ገዝተን በቀረው በብሽቀት ድራፍት እየጠጣን ነበር። ሰዋተን ተቸግረን እባካ ግዘን ሲሉኝ ያለው ደጋግሞ ይመጣብናል። እነማናቸው እነዚህ ከሰው መሃል ሆኖ ሰው ይቸገራቸው እንላለን። ተናጋሪው ጓደኛችን ወንድ ነገር ትዛለኝ አለ። ምንድነው አለው? የሃይማኖት ሙሪውን አጎታለኝ አንድ ቀን ሲያወራ የሰማሁት ነው። እስራኤል 12 ነገድ ነበሯት። በአለም ላይ ተበትነው እንደገና ሲያሰባስቡ ከ12ቱ ነገዶች ውስጥ ነገደዳን የተባለው ወገን የት እንደደረሰ ሳይታወቅ እስከዛሬ ጠፍቶ ቀርቷል ሲሰምቻለሁ አለ። እናስ አለው በቃ እኛ እንደ ነገደዳን ሳንጠፋል ቀረንም አለና የሁላችንንም ልብ ሀዘን ውስጥ ዘፈቀው። ደሞኮ አለ የዋሁ ጓደኛችን ደሞኮ ግቢ ውስጥ ያለን አንድ ቀን ሲታዋርቱ የማይውቅ ከረፈፍ ከመቼው ባለጮኛ እንደሆነ አለና ሊያስቀም ሞከረ። ግማሹን በእነሳቅ ግማሹን በፌሳቅ አሳልፈን ተለያየን። በአምሮአችን ግን ኢትዮጵያ አታውቀንም የሆነ ወሳኝ መዝገብ ላይ ስማችን የለም የሚለው ግን ታትሞ ነበር። ወደ የወረዳችን በተመለስን በሁለተኛው ሳምንት ይመስለኛል አንድ ደብዳቤ ከዞን የተላከ መሆኑን ነግሮ አላፊ የሰጠኝ። ደብዳቤው ሙሉ ስሜን አቶ ብሎ ይጠቅስና እርሶ ቀደም ሲል ጀማሪ ኤክስፐርት ሆነው በላሎም ምድር ወረዳ የተመደቡ መሆኑ ይታወቃል። ከዚህ ቀን ጀምሮ ደግሞ የደን ልማት ኤክስፐርት ሆነው እንዲሰሩ የተወሰነ መሆኑን እናስተውቃለን ይላል። የረባ የደሞዝ ጭማሪ አልነበረውም። ብቻ ግን በእጅጉ ደስ አለኝ። ለካ መዝገብ ላይ ያለው አልኩ። በሁለተኛው ወር የሮብ ዓመት ግምገማ ተብሎ ከጓደኞቼ ጋር سنገናኝ የነርሱም ስሜት እንደኔ እንደነበር ግበኝ። አሪፍ ነው በቃ ሀገሪቱ ታውቀናለች። ይሄው ጀማሪ የሚለው ቀርቶ ኤክስፐርት የሚል ከመጣ መዝገብ ላይ ያለን ማለት እኮ ነው ተባባልን።
سماچن باغريتو مزگب لي سلا مسفرو ما رقاقش اسلا درسن اندى تلمدو بدرافتا كبرن بولتن يوامت يوود ماري هونوال يميل دبداب بمتالين انگديه سو سيفلگو مشچين مزگب لي كاللو سال التاوو سال كرم مالكونا تدستكو كبزو يسر عالمدنا يسوش تابايت اناتنا گنزابي بوالا يزيا قواد دنياچن نان نگاگري تلمد يبال سلطانات قرامونو ناووكو ولگزي يتوشو مسو ستاگين كلا يالو سو چاس چگروت لمنوت بچانا اندتوشو ممنناگر يابزانيو سو تابايت مونون تردو اندي بلو نگرو كسلطانو سين نسادمو كنسو اي فلگم يو مسننا سلم مالاس والات الوين بس يراننا بشبتو كونو يلال تلمنو مشومون نگرو تغفتو ممتعتون سياوراه كرهيدوم يون انجي ينيا قواد دنيا ببرام فتنت انجيت كزيابو تالي لمدب چالي يميلو ينبرون يبوليتكا سرات بلشنت يميان ملاكت انجي نيان يمياكو سسمونا لبربتم نيا ودزون سرنادك قواد دنيا چين بغم غما كالافي نتو من نساتون سمان انجيوم بموسننا كسولو مكرون انداجي تردان لزيا وطاس مكراتة تاياكيو بلشو يبوليتكا سرات نبر كيانيو اندالو ياوا كوت نغير مرافا ياغنيم فكري فكري بزا اني على مارنيم خننا بزوم سايكوي يالا وقتو يافرر قواد دنياتشين يه پولتكا كوماروف بلو بسوليج يامرو ايم خنا مهابرو يدغتوش متالف يلي لباتشو درجو جالو كتاچين بركو دنغت كلاي كونك بوحالا زمنه يمكاكلون اندغنا مالف قدية تيهونال يان داندو يهوت مراف لميك اتلو تغابي قباتنو بسنا يهوت تمرت ويم بيولوجي ميتامورفوسيس يميبال ينفسات ارغت الله انقلال اج كوكوبا ناغول مسناچو ياندو اندو نايبلتم اندو كاندو انسم يلقونم اندو لميقتلو اسفلاغي نو كنزي درجوج اندو كتزلله مولو اكال يالو نفسات لمثالي نبا يگنيم بسو ديجم سنس چيكلا اسان تاداغي وطات گولماسا ارغاوي يتفطرو قدام تكتلوش ناتشو بمهبروينا ايكونومي يدغتم ترف بكسارا موق بلا موق يجمرال سلطان بمتازز كلايم مهون كتاش بمهون يجمرال كيتم من نگين منم يتليا ملكاكت ينورن ييخ يتفطرو مرخنو هبتاموچ هبتام لج مولد يلباتچوم هبتام مهون يميچل تاتاري لج انجي اواكيوچ اواكي لج مولد ايچلوم موق ممار يميچل انجي بالسلطانات بالسلطانن مولد ايچلوم يلباتچومم يلقونم بمتازازنا بماغلغل ودا سلطان يميمطا تغوه لجنجي يهن يتفطرو حق بالمطبق بهوت زمن كتاچ ودا لاي سنغواز كلاي ودا تاچ سيمزغزغو منغر لاي بزو سوتچن ايتنال گلسب ماهبرسبنا هاگر مالف يالباتچو تگبي يونه يدغت مسلالوچ آلو نزيا مسلالوچ رجمنا ادكامي بمسلوم سنالفاچو براس متتمامن يمياگوناصفو تنكارا مسرات يميطلو ጥሩ መምራን ሆኖ እናገኛቸዋለን በርግጥ አመታት ቢፈጅም በመነበረር ስለሚሰራ ቤት ምንጣፍ ስላለው ቢሮ ከረባት በሙሉ ልብስ ስለመልበስ አሁን እንግድ አይደለሁም ሁለቱ ጓደኞቼ በተላልቅ ዓለም አቀፍ ድርጅቶች በከፍተኛ ኤክስፐርትነት ይሰራሉ እኔም ወረዳና ዞንን አለፌ ክልል ደርሻለሁ ከዚህ አልፎ ለመሄድ በራስ መተማመንና አድሎ አለኝ ለሁሉም ጊዜ አለውና شبانتن يرتا يمورال كفوها كزيك قدم بسبز مصاف يلا اندغلسكوت طانا فلورا بميبال ياوات كلتنا فرافري لمات كوبانيا بوانا سراسكيا جنت مسراتين كغطامي غارا غارچي نبر بزي صوفي مغلصو دمو ليلون غطامي نيونال نغرو ندي نو لاببا لمات يميون 40 هكتار يانداندو 1 هكتار يمشفن بيت عملمال ويم جرين هاوس مغنبات يسرا مجمريا نبر كمريت بلاي كفتو 4 متر يميدرس برت بمغط اطمنا بلاستيك بمالبس يميسراو يابابا ما صدقيا بيت بيتا ململمال ويم جرين هاوس يبالال يهل ليو بيت لمغنبات تليا يمتننا قرص يالاچون برتوچ بتنقاقي مغط اطم يتيقال يهنن غطما لمسرات بزو سراتنيوچ كبرتو لوي متنطل يتطبقباچوال قننا تاتاري ياكبابي وطاتوچ يالمنم چنقت ببرتوچو سينطلطلونا سيرمامدو مايت بتام ياسقق نبر ين تغنزبي منالبات اندالطاچو اندايودكو
በገመድ ወገባቸውን ከብረቱ ጋር አስረው እንዲንቀሳቀሱ ቢወድቁ እንኳን ቋሚ ጉዳት እንዳይኖር የግንባታ ቆብ ሳይቀር ገስተናቀረብን። ይሁን እንጂ ቆም ማድረጉንም ሆነ በገመድ መታሰሩን እንደ ፍራስ ስለቆጠሩት በተለይ እኔ በአካባቢው በማልኖርበት ጊዜ አይተቀሙበትም ነበር። በተደጋጋሚ ባስጠነቀቅም የሥራ ባህላችን የሥራ ላይ ጥንቃቄን ወይም ኤርጎኖሚክስን የዘነጋ በመሆኑ ምክሬም ማስጠንቀቂያም አልሰራም ነበር። የጠሉት ይወርሳል የፈሩት ይደርሳል እንደሚባለው ገለታት ባንዱለት ከሥራ ገበታው የማይጠፋውና ሁሌም ከፊቱ ፈገግታ የማይለየው ታታሪው ወጣት አዳሙ ብረቱ አዳልጦት ከጣሪያው ወደ መሬት ወደቀ። ወቅቱ በስፍራው የነበሩ አስተባባሪዎች በድንጋጤ አፋፍሰው ወደ ባህር ዳር ፈለገ ሕይወት ሆስፒታል አደረሱት። ወቅቱ ለሥራ ወደ አዲስ አበባ ሄጄ ስለነበር ሐኪሞቹን ደውዬ ስለሁኔታው ስጠይቅ ሲወድቅ በጀርባው መሬት ላይ ስላረፈ የጀርባ አጥንቱ ተሰብሯል፣ ህብለ ሰረሰሩም ተቀጥቅጦ ኖሮ ከወገቡ በታች ያለው አካሉ ሙሉ በሙሉ የማይንቀሳቀስ ሽባ ሆኗል። ያ ብቻ ሳይሆን ሽንትና ሰገራን መቆጣጠር የማይችል መሆኑን የመርመራ ውጤቱን ጠቅሰው አረዱ። ጨምሮም ምናልባት ወደ አዲስ አበባ ተወስዶ ከፍተኛ የቀዶ ጥገና ቢደረግለት መንቀሳቀስ ባይችል እንኳን ሽንትና ሰገራ መቆጣጠር ይችል ይሆናል የሚል የምንምነት ተስፋ ሰጥቶኝ፣ እንዲህ አይነት የቀዶ ጥገና ህክምና ደግሞ ጥቁር አንበሳ ወይም ኮሪያ ወይም ቤቴል ሆስፒታል ካልሆነ የሚሞክር አለመሆኑን አረዱኝ። ወጣቱ በራሱ አቅም ይህን ከፍተኛ ወጪ መሸፈን የሚችል አለመሆኑ፣ ኩባንያው በወቅቱ የሰራተኞች ኢንሹራንስ የሌለው መሆኑና በተለይ ደግሞ ልጁ የቀን ሰራተኛ እንጂ የኩባንያው ቋሚ ሰራተኛ ባለመሆኑ ኩባንያው የማሳከም ኃላፊነት የሌለበት መሆኑ ጉዳዩን ውስብስብ አደረገው። ይሁን እንጂ በወቅቱ የልጁ ችግር የተፈጠረው እኛ በፈጠርነው ሥራ በመሆኑ የማሳከም የሞራል ኃላፊነት እንዳለብኝ ተሰማኝ። ወደፊት የኩባንያው ቦርድ የሚወስነው ሆኖ ለወዲያው ግን አለ የተባለውን እድል ከመሞከር በስተቀር አማራጭ ስላልነበር ወጣቱን ወደ አዲስ አበባ መኪና ተኮናትረን ለመውሰድ ወሰንን። በጉዞ እያሉ በትምህርት ቤት የማውቀውን በሙያ ጎበዝ የሚባል በጥቁር አንበሳ ሆስፒታል የቀዶ ጥገና ሐኪም የሆነውን ወዳጄን ደውዬ ስለ ሁኔታው በዝርዝር ነገርኩት። የእርሱ መልስ እጅግ አስደንጋጭና ተስፋ አስቆራጭ ነበር። ጉዳቱ ከደረሰበት ከአንድ ቀን በላይ መሆኑና በረዥሙ የመኪና ጉዞ ተጨማሪ ጉዳት ደርሶበት ስለሚሆን በሀገር ውስጥ ሕክምና ተስፋ ሰጪ ውጤት እንደማይመጣ ነገረኝ። ጨምሮም ምናልባት ቤቴል ሆስፒታል ከኮሪያ የመጣ አንድ የነርቭ ቀዶ ሕክምና ሐኪም ስላለ እርሱ እንዲያየው ወደ ቤቴል ሆስፒታል ብትወስዱት ይመረጣል አለኝ። ቤቴል ሆስፒታል ስጠይቅ የተባለው ሐኪም ለሚቀጥሉት 3 ቀናት ብቻ የሚቆይ ስለሆነ በፍጥነት ብንደርስ እድሉን መሞከር እንደሚቻል ሲነግሩኝ የጨለመው ተስፋዬ ትንሽ ፈካለ። በዚህ መሰረት ወደ ቤቴል ሆስፒታል እንዲወስዱትና በሪፈራሉ መሰረት ክፍል እንዲያስይዙት አደረግኩ። ክፍል ከያዙ በኋላ ዘግየት ብዬ ልጠይቀው ሄድኩ። መንገድ ላይ የጥፋተኝነት ስሜት በእጅጉ አሰቃየኝ። ይህም ፕሮጀክት ወደዚህ አካባቢ ባንወስደው ኖሮ ይሄ ልጅ እንዲህ ለሽባነት የሚያጋልጥ አደጋ አይፈጠርም ነበር እያልኩ ተብሰለሰልኩ። በሌላ በኩል ደግሞ ምኞታችን ለአካባቢው ወጣቶች የሥራ ዕድል ለመፍጠር በበጎ ስሜት ያደረግነውና ችግሩ ከጥንቃቄ ጉድለት የተከሰተ መሆኑ ታሰበኝ። ብቻ በሁለቱ ሐሳቦች እየተንግላታሁ ወጣቱ ወደ ተኛበት ክፍል አመራሁ። አብረውት ከሚሰሩት አንደኛው ቅን ሰው በፈቃደኝነት አብረውት መጥቷል። ክፍሉን ከፍቼ ስገባና ሲያይኝ እጅግ አሰቃቂ አደጋ ደርሶበት የመጣ ሳይሆን ልክ ለሸረሸር እንደመጣ ተንጋሎ ከተኛበት እጆቹን አንስቶ ሁሌም ከፊቱ በማይጠፋው ፈገግታ ታጅቦ፣ ጋሼ ዶክተር እንዴት ነህ? እድሜ ላንተ፣ በልዩ ሁኔታ እየተረዳው ነው አለኝ። አይዞ፣ የተቻለው ሁሉ ተደርጎ ሕክምና ታገኛለህ ስለው፣ ረጋሼ ዶክተር ባህር ዳርም በደንብ ነው ያዩኝ። ለእኔ ተብሎ መኪና ተዚያ እስተዚህ ተይዞልኝ መጣሁ። አሁን ደግሞ ይህን ተመሰሉ ሆስፒታል ገባሁ አለ በፈገግታ። አሁን እንዴት ነህ? ያው ከወገቤ በታች ምንም የሚሰማኝ ነገር የለም፣ ማንቀሳቀስም አልችልም። አይዞህ፣ እዚህ መፍትሄ አይጠፋም፣ በስተቀር መድኃኒት ይቀራል አለኝ። የሞራል ጥንካሬው በእጅጉ አስደነቀኝና ሐኪሞቹን ወደ ማናገር ሄድኩ። ቀዶ ሕክምናው በሚቀጥለው ቀን እንደሚሰራለት በእርግጠኝነት ሽንትና ሰገራ መቆጣጠር እንዲችል ማድረግና እግሮቹ ላይ መጠነኛ ስሜት እንዲሰማው ማድረግ እንደሚቻል ተስፋ ሰጥቶኝ፣ ቆሞ የመሄድ እድሉን ስጠይቃቸው ስለ እርሱ ከቀዶ ሕክምናው በፊት መገመት እንደማይቻልና ያለው ተስፋም አነስተኛ እንደሆነ አስረዱኝ። ያም ሆኖ የሕክምና ዋጋ በዘመኑ እጅግ ከፍተኛ እንደሆነም ነገሩኝ። በቃ ይሁን አልኩ። ተስፋውንና በእኛ ላይ የነበረውን እምነት ስላየሁ ወደ ኋላ የምልበት ምክንያት አልነበረም። የበላይ አለቆቼ የኔን ጭንቀት ተረድተው ወጪውን እንደሚያጸድቁልኝ ተስፋ ነበረኝ። ባይሆንም ለምኛም ቢሆን እተኳለሁ ብዬ በኩባንያው በኩል ክፍያውን ፈጸም።
يتبالو دكتور وداغرو كمان ملاسو بفيت قدو هكم النو نادر رقلت كقدو هكم النو والا اندى تبالو شنت الناس اقرام مكوت اترچالة كروچوم سين نكو مننا كاتو يتاوك او جمهر قومو سلم هيدوغن منمي متاوك نقران لبرم كروچون ما تفمونا مزرگات يميشلو بسور داتا بچهونا حاكيموچوم يسطون ماسا سبيا بينور كروچو يسللون دهيدو بطن يابت مانكساكس اندال لبتنجي قومو سلمير تسفالي ستونا الفلقوم كسامنت بوالا اندقنا وده بحر دار هونم بكونترات مكينا ممتات قدونا واناو چگر وده بحر دار ماكوا قوزوال نبرم يه تارفو ياق قمال لميلو نبر يالبات ياساد دقو تنناتو كبحر دار 15 كيلومتر رقات لأي ككوبان يورشا كبابي مينور بيونم بيتاچو انقوانس كوغو بتاج شباهونو منكساكس يمي چل سوي كرنا تيننيام لمعرف يمي چگر بات دهنت ياقوسا قولو قوچو نبر ناتوم يالمنم ماكمامات اني منون تامنو عرق ياستاممو اللو هالو دهنت النار جننا ترواربو يميدا قساچو مونون ياجيسو لفرد باتشو يجلم اهونم چگرو مشاكم ينينا يبالدربو چه يمورال قديتاو نمتا باباردار كتم يميگن عند كفتن يا يگل كليني خلافي هنا حاكي موراجين سمكرو منم يتلجي يكمنا كتتل يميدر رقلت بيونم كالوت يهموما منيتا كفلوچ عندون يالغا كرابيچا يكفلن يتو سنگزي اندن ناسارفو فكدلن بوقتو يكن الگا كراي سوسم توبر ينبرسيون بگزيو كفتن يمي بالنبر سامامي كرشا سراتن يا گوادنيوچو بيترا يمدبن مگب كوتيل گستن يا قربن چگرون مگفت جمرن ياكيو گن اسكمچي يميلو بر بولت كن اند كن علبلزيام بسوس كن ييدكو طيقوالو لطيقو سيد كفيتو لا يميتايو يبرهان صدال يميگرم نبر شباهونو سكوديانيو بسو دغاف يميقتل گممتنيا سايون لرفت يهونا ريزورت لا يمينفلاسس بالصقاي مسل نبر انغاش دكتور انديتنا يلنيال قدمو دنانني انت انديتنا سلو بطام تمچتوينال ياو بقربو دنالو يلنا اغروچون بتزرغوبت زولاي لماغوزاو زي موكرال يان غزيو قومو يميهد دلو يمنمنه مونون ساسب انجتي قرط يلال ارسو گن انغاش دكتور ادلنيا ننيا ادل ماني انكمنا ياگنيال يلنيال እንዴት ብዬ አይ ድለቢስ ነህ ከንግዲህ ቆመህ መራመድ አትችልም ልበለው አንድ ወር ከመናምን አለፈ አንድ ቀን ያወዳጅ ሐኪም ጠራኝና ሄድኩ ያው የኦፕሬሽኑ ቁስል ድኗል አሁን በአጠቃላይ ህክምናውን ጨርሷል ከዚህ በኋላ ተሽከርካሪ ወንበር ግዛለትና በርሱ መንቀሳቀስ ይለማመድ እና ደሞ ብሎ ዝም አለ እና ምን አልኩት ውስጥ እየፈራ ልጁ ድኛ ቆሜ መራመድ እችላለሁ ብለህ ምናል ያ ግን የማይሆን ተስፋ ነው እና ወነታውን ተቀብሎ ራሱን ማዘጋጀት አለበት አለኝ ግን እንዴት አድርጌ ልንገረው ተስፋው ጠንካራ ነው ከዚህ በኋላ በተሽከርካሪ ወንበር እንጂ ቆመ መሄድ አትችልም ብለው ልቡ ይሰብራል አልኩት ረዳሃለሁ ግን ወነታውን መጋፈጥ አለበት አለኝ ዶክተሩ ወዳጄ ያለው ነገር ትክክል መስሎ ቢሰማኝም እስኪ መጀመሪያ ለማንኛውም ወንበሩን ላስገዛ ብዬ ወሰንኩ በሶስተኛው ቀን ተሽከርካሪ ወንበር ተገዝቶ መጣ ወንበሩ ላይ ተቀምጦ ትንሽ ከተንቀሳቀሰ በኋላ ወነታውን ነግሯለው ብዬ ወሰንኩ ተሽከርካሪ ወንበሩን ይዘን ወደ ክፍሉ ስንገባ በጅጉ ፈነደቀ መጮቻ እንደተገዛለት ጻን ደስተው መቆጣጠር አልቻለም ጓደኞቹ ተጋግዘው አንስተው ወንበሩ ላይ ሲያስቀምጡት ጎማውን እየገፋ ሲንቀሳቀስ ግዚ ያልወሰደበትም በክፍሉ ውስጥ በደስታ ሲሽከረከር ቆየና ወደኔ ጥጋ ብሎ ጋሽ ዶክተር አየ ካልጋው ረጀ ሲሽከረከር በዚህ አይነት በግሬ ቆሜ ለመሄድ ግዜ ፈጅብኝም ማለ እንደዚያ እንኳን የሚሆን አይመስለኝም ብዬ ቆርጦልን ነግረው ስል ጋሽ ዶክተር ከጓደኞቼ ጋር ተመካክረን አንዳሳም መጥቶልኛል ማለ ምንድነው እሱ አልኩት ተዚህ 300 ብር በቀን ላልጋ እየከፈልክ ከዚያ በላይ የምግብ ወጪ ከሚበዛብህ እዚሁ ሰፈር አምስተኛ ሆቴሎች 80 ብር አልጋ እንዳለ ነግረውኛል ምግብም እዚያው ስለሚያቀርቡልኝ እዚያ ብሄድ ይሻለኛል አለኝ አሰቦ ጥሩ ሆነ ተሰማኝ ወጪ መቀነሱ ብቻ ሳይሆን ዋናው ከሰው ጋር መቀላቀሉ ክሊኒክ ከመኖር አነስተኛ ሆቴል መኖሩ ለሞራሉ ጥሩ እንደሆነ ተሰማኝና የተባለውን ሆቴል ሄጄ ባካላቂው ግቢው ጠባብ ቢሆንም በተሽከርካሪ ወንበር መንቀሳቀስ ይመቻል ወደ ክፍል ለመግባት ለመውጣት የማይቸግርም የሆቴሉ ባለቤትም ታሪኩን ሰምተው ኖሮ በሚያስፈልገው ለመተባበር ፈቃደኛ መሆናቸውን ስለነገሩኝ በማግስቱ ወደ ሆቴሉ ተዛወረ አንድ 15 ቀን አለፉ ስራ በስቶብኝ በእነዚያ ቀናት አላየሁትም ነበርና ስልክ አስደውሎ ሄጄ እንደው ጠየቀኝ ይቅርታ ስራ በስቶብኝ ስለነበረ ነው አሁንኑ መጣው አልኩትና ለመሄድ ተነሳሁ
ودرسو سيد منگر لي زارين ديوم تروك قط امينو ونا تا امك قافت اللبت باقول تسفا منوري اللبت منگر اللبيني يالكو نبر سيدرس برندو لي كتشكر كاري ومبر لي تاكمتو ومبرو رمو يبرندو مساسواتا قب نبر نتا لما دو فيتو بفققتا تملتوال بجوغو امرو بتال انديتنا منونا نو يالكو ستاكو دنگيت كتشكر كاري ومبر كو تتالنا يبرندو مساسو تنطلطلو لمقوم سيموك رايوت تندردري هجي ساقفو تكشيني زو لمقوم يوترتر جمر اگروچو والسنو اللهتم وقبو يارگر رگار لنجي بكا مقوم مكروال يملو تفتون يتلقو مقوم كسال يهوت يلو بالبيت مدتونا غاشي يهلج تامرنجانو دازي عينة تنكار راسو قطمون ياوكم مالو بوقتو يتاسبين كنگريه قوم ميرات جلم مال مالتي دفرت هات اچه کافی بممل لسی فتاری مامسکن بر ارسونا فتاریو یالا چونک الکیدان سالوک بکا بکموک ابریو لکرن بر حال کن دسته وسنتا ینی چگنا ینی هم بسا حال کن یعنن حاکی مراجین سنگرو یه بر رمت تویو بکا للو مچلو اندنگر بینور یه تامر مونم بچانو حالن گیزی حالت افانم فیزیو تیراپی کتتلن دیادر گست جمبر کدیس آبا کدوس پاولوس هسپیتال ያካል ድጋፍ ማምረቻ ዮገም ማጠንከሪያ ልዩ ቀባቶችና ክራንች ገስተና መጣን ሞራለ ጠንካራውና የጠልቀ ተስፋ ባለቤት የሆነው ወጣት በሳምንታት ውስጥ በክራንች ተደግፎ መሄድ ጀመረ ሙሉ በሙሉ ባይጠነክርም አልፎ አልፎ ያለ ክራንች መራመድ ጀመረ እንደ ተለመደው አስጠራኝና ሄድኩ ጋሼ ዶክተር ተንግዲ ያለ ስራ መቀመጥና ያዳነኝን ድርጅቴ ማራቆት አልሻም ማለኝ እና ምን አሰብክ ስለው ወደ ስራ ይመለሰኝ ያለኝ بيوت زمني دزي عينت مرالت انكرا براس متمامن يتلبس سبنا يالو سو قطمني ميوك اي مسلنم بينور انكوان درجو بزيلك كايهونم يرشات ابيا وست لسرا لا فيوچنا لكفتنيا بالاميوش تبلو يتسرو بيتو چوست عند كفل تسطوت ينبرت كفل سراتنيا هونو سرا جمرا بمياغينيو رموز الناتون جمر يردا ارسات جو مقبون سرطو ارشات ابيا ويامت تلت هيوت قطل بيالتو اكالو يتنكره يمر عمد اقمو يقول ببتا مولو بمولو كاكرانج نزعونا بزيليج يمدان هيداتوست وادنيوچو يادر رغولة تنكبكابي ودران نبروم رسول لماران يهوتانون كفتن يهوجم يكوبان يوسرا مرار بورد بمولو فاقادنينة تندشفن اللي تاسدكا نيم كامورال دا نزعونكو ادميل كين عبروين كامينور تاسد نزعونكو كوبان يون براسي فاقار لكي كيسوتا بغوز ميتن ديساموين كادر رغوت بزوكو ديوج يزي وطاعت يمرال تنكارينا يمدان سكيت نبر كوباني يون لككي كوتاو كان دامت كمنا من بوالا عندك ان سلك تدول اللين سلكونا لو قوم ما انسجي هلو ما اللبل هالكوين غاشي دكتر انديتنا هلنا سمون سي نغرين يني جيغن انديتنا هالكوت كلبي دنانين انتا جن تفتال هالين ارالو انتا مشي فلكين هالكوت لقلت اور تناتي بيتن دتمتا هالين فرطة مبلو من هل لك النات بيت؟ سلو مش تلاقبا سرق بيت يدق الشالو بالين دنگت يدستان بافنقلو بغنچو تشيف السسا هالو هالو غاشي دكتور يسمعينو عليه زمتا يسي بزابت هون سمتشي هالو مالكوت عدر عندات تكر متى اندت مرقين يلال دقاقمو نيقن وستي ران تمرقين يلال يوت يسد تشنين يمورال تنكاري تمهرت كم بيغار يتات عمكو لزاننا كومنگر بولت تشي السرا متمرت لسرا قدعي وددوو افريكا باك ان نوبة توقت جوهانس برگ كتما سنتان سيتيوس غاردن كورت يمي بالهو تير كوچ بيه متابك وسوس كيمتا የለቱን ጋዜጣዎች አገላብጣለሁ አንደኛው ጋዜጣ የዜናው ርዕስ በትልቁ ጄሰስ ሃስ ካም ፍሮም ዙማ ይላል እንዴው ይሄ ስመጫዎች አሁን አይደል በየ ያለፍኩት ከሌላኛው ጋዜጣ በተመሳሳይ እንደሚል ርዕስ አየሁ ኢየሱስ ጆሐንስበርግና ፕሪቶሪያ ደርሷል ይላል ደግሞ እንዴት ያለብድ ፓስተር ነኝ ባይመጣ ይሆን በየ ጉዳዩን ለመረዳት ማንበብ ቀጠልኩ ጉዳዩ ግን የተንቤት ወይም የፈውስ ወይም የታምራት በአጠቃላይ የሃይማኖት ጉዳይ በፍጹም አልነበረም
يلكونم سلامرچاو تيت نبر يميورو مرچاو يا كبابي مرچا سيون ينيلسن مانديلا بارتي ANC بوتيتوم بمرچاو مشنفون ياتتال نغرو تنش غر علينا يركوبت گداي وانا استناباري الناس گوبني اسكيمطا بگوگوت طبقو وانا استناباري الناس گوبني نچ دو افريكا يهونو بموياو طبقا سيون يراسو يبيزنس حق اماكاري درجت باربيتنا سلا دو افريكا بوليتيكا يتموال لوقت يالو سو نو እንደመጣ ጋዜጦቹን አሳይቼ የበለጠ እንዲያብራራልኝ ጠየቅኩት ከት ብሎ ሳቀና ወደ መኪናው ንሄድና እየተጓዝነ ነግራለሁ እንዲያውም ለረጅሙ መንገዳችን የሚሆን ርስ አገኘህ ያለኝ ይህ ነጭ ደው አፍሪካዊ ወዳጄ ጨዋታ ወቂ ነው ባንድ ወቅት ባህር ዳር መጥቶ በጣና ሐይቅ ካሉ ገዳማት መካከል ክብራን ገብርኤልን እንዲጎበኝ ወስጀው ነበር ገዳሙ ውስጥ የቤተ ክርስቲያኑን አሰራር ስነ ስዕሎቹን ስርዓቱን ታሪኩን እየነገርኩት ባርናቆስ ሲከታተለኝ ቆየና ከዚያ ሙዚየሙን ለማየት ሄድን ሙዚየሙን አንድ ቀጭን አካላዊ ቆመናቸው የኮሰመነ መነኩሴ ካንገታቸው ያለውን ቁልፍ አወጡና በሩን ከፍተው ገባን ውስጥ የተደረደሩትን ቅርሶች አንድ ባንድ እየገለጹ እኔም እያስተረጎምኩ ሲከታተል ቆየ የወርቅ መስቀሎች አክሊሎች ጽዋዎች ልዩ ልዩ ጥንታዊ አልባሳት ጥንታዊ የብራና መጻሕፍት በአጠቃላይ በዋጋ ሊተመኑ የማይችሉ ውድ ቅርሶች ባንድ ደሴት ላይ ባንድ ኮስማና መናኝ እየተጠበቁ ዘመናትን አልፈው መቆየታቸው ገርሞት እንዲህ አለኝ ከቅርሶቹ ውድነት ጥንታዊነትና ታሪካዊነት በላይ ያስደነቀኝ እንዲህ ባለ ሁኔታ ዘመንን ተሻግረው መቆየታቸው ነው አለኝ እንዴት ያልኩት የመንኩሳቱ ንጽህና ብቻ ሳይሆን የአካባቢውን ህዝብ ጨዋነት በአጠቃላይ የኢትዮጵያውያንን ታማኝነት ለመግለጽ ይከብዳል አለና ይህ ስፍራ ደቡብ አፍሪካ ቢሆን ኖሮ እነዚህን ውድ ቅርሶች ለማቆየት በመጀመሪያ ይህ ሙዚየም በከፍተኛ የካሜራ እይታና ውስብስብ የኤሌክትሪክ በሮችና በኮድ የሚከፈቱ መደርደሪያዎችና ካዘናዎች መዘጋጀት ይኖርባቸው ነበር። ከዛም የገዳሙ ደሴት በከፍተኛ ብረት በጥብቅ መታጠር ይኖርበታል። ከዛም እንዳለ ሐይቁ መታጠር ይኖርበት ነበር። ሲል በንግግሩ ተሳሳቀን። ታይዘን ወደ መኪናው አመራንና የሳተን ሲቲን የተጨናነቀ ትራፊክ አልፈን አውራ መንገድ ስንገባ አሁንም ሳቀና ምን መሰለህ? ጃኮቭ ዙማ የኤንሲን መሪነት ከተረከበ በኋላ በተለያዩ ስፍራዎች ለደጋፊዎቹ ኤንሲ ከስልጣን የሚወርደው ኢየሱስ ክርስቶስ ተመልሶ ሲመጣ ብቻ ነው የሚል ንግግር በተደጋጋሚ ያድርጓል። በርግጥ የርሱ ንግግር ከዚህም ሰፋ ያለ ሃይማኖታዊ ዘት ያለው ነው አለ። ነገሩ በጣም ስለገረመኝ ዘርዘር አድርጎ እንዲነግረኝ ወተውትኩት። ዙማ እኮ የማይለው የለም። አንዳንድ ተቾች የዙማ ነገር መለኮት ወይም ዘ ቲዮሎጂ ኦፍ ዙማ የሚሉት ንግግር አለው አለ። የበለጠ ጓጓው ይዙማ ነገር መለኮት እንዲላል እግዚአብሔር በመጀመሪያ ደቡብ አፍሪካ ላይ ገነትን ፈጠረ ከዚያም ኡቡንቱን እንዲኖርበት አስገባው በሰላም ሲኖር ሳለ ሰይጣን በኢምፔሪያሊስቶች አድሮ ደቡብ አፍሪካ ገባ ከዚያ በኋላ ዘረኝነት ሰፈነ ሰላም ጠፋ የጥቁሮች ፍዳ ነገሰ ከብዙ መከራ በኋላ ANC ተወለደና ደቡብ አፍሪካን ከባርነት ነጻ ወጣት እናም ኢየሱስ እስኪመጣ ድረስ ANC ደቡብ አፍሪካን ያስተዳድራል የሚል ነው አለ እርግጥ ከወደ መጀመሪያው አካባቢ ጥሩና ትክክል ንግግር ይመስላል ያልኩት ስነጋጄ ምንም እንኳን ነጭ ደው አፍሪካዊ ሆንም አፓርታይድን አመሮ የሚጠላ እንዲያውም በወጣትነት ዘመኑ በሮድሺያ ግዛትና በጆሃንስበርግ ከአባቱ ጋር ሲያድግ አሰቃቂ ግፍ በጥቁሮች ሲደርስ ተመልክቶ በእጅጉ እንደሚጸየፈው ቀደም ብሎ ነግሮኝ ነበር ያም ባይሆን ለኔ ግድ የለኝም የዙማ የመጀመሪያው ንግግር እውነትነት አለውና ኮሎኒያሊስቶች በብዙ ሀገራት በራስ መተማመንን ወነተኛ የሰላም ምንጭ ሆኑ አገር በቀል ዕውቀቶችን አጥፍቷል በነባር ወንድማማች ህዝብ መካከል መጠራጠርን የሚፈጥር ክፉ ዘር ዘርቷል የዘረኝነትም ፈንጭ በየሀገሩ አጥመደው ወጥቷል እስካሁን ድረስ በየሀገሩ ላሉ የውስጥ ቀውሶች ምክንያቱ ቢጠና ኮሎኒያሊስቶች የቀመሙት መርዝ መሆኑ አለ የሚባል አይደለም ማልኩት ሐሳቤ ነርሱም የሚስማማበት መሆኑን ገለጸልኝና ችግሩ ዙማ ራሱ ለኤንሲ ችግር መሆኑ ነው አለኝ እንዴት የማንዴላን ፓርቲ በሙስና ሴቶችን በመድፈርና በብዙ የሞራል ብልሽት እየበከለ መሆኑ ነው አለና ወደ ጋዜጣው ዘገባ ለምጣልና ዙማ በተደጋጋሚ ANC ከስልጣን የሚወርደው ኢየሱስ ሲመጣ ብቻ ነው ያለውን ይዘው ፕሪቶሪያና ጆሃንስበርግ ውስጥ በአካባቢ ምርጫ ANC በመሸነፉ ጋዜጦች ኢየሱስ ጆሃንስበርግና ፕሪቶሪያ ደርሷል በማለት የጻፉት ለስላቅ ነው አለኝ ስላቁ ሲገባኝ ከትብ እየሳቅኩ እየቆየሁ ነገሩን ሳብላላው ሁለት ነገሮች አመሮን ሰቅዘው ያዙት የዙማ ንግግርና የጋዜጦች አገላለጽ የጃኮብ ዙማ ANC ከስልጣን የሚወርደው ኢየሱስ ሲመጣ ነው ወይም
ኤንሲ ኢየሱስ እስኪመጣ ይገዛል ለሚለው ንግግር አፍሪካ ውስጥ ባሉ ፖለቲከኞችና መሪዎች አምሮ የበቀለ ካንሰር ይመስላል። ግለሰቦች፣ ፓርቲዎችና ድርጅቶች ባንድ ወቅት ለህዝባቸው መልካም ነገር ሰርተው ይሆናል። ኤንሲም በመራራ ትግል ደቡብ አፍሪካን ወደ እኩልነትና ነጻነት አድርሷታል። በተለይ ጥቁሮችን ለነጻነት ማብቃቱ ትውልድና ታሪክ የማይዘነጋው ነው። ይሁን እንጂ በዚህ ሁለታው ዘላለም መግዛት አለበት ብሎ ማሰብ ጤነኝነት አይደለም። ተውለድ ይለወጣል፣ ህብረተሰብ ያድጋል። አዲስ ፍላጎት፣ አዲስ ተስፋ፣ አዲስ አስተሳሰብ ይመጣል። የወደፊቱን ተውለድ በማይበጠስ የኋላ ገመድ አስሮ ለማስቀመጥ መሞከር ተገቢ አይሆንም። በጎ ተግባሩን በታሪክ አስመዝግቦ ጥሩ መሰረት ጥሎ መጪው ተውለድ ሙሉ ነጻነት እንዲኖር ማስቻል ሲገባ ባልነበረበት ዘመን የተፈጸመው ውለታ ቆጥሮ አዲሱ ተውለድ በዚያው ሀዲድ ብቻ እንዲጓዝ ማሰብ በሽታ ነው። ነጻነት የማያውቅ ነጻ ውጪ ያስብላል። በብዙ የአፍሪካ ሀገራት በጸረ ኮሎኒያሊዝም ትግል ትልቅ ተጋድሎ የነበራቸው ስመጥር ጀግኖች በዚህ ካንሰር ተጠቅተው ስልጣንን የሙጥኝ እንዳሉ በጠመንጃ ተገፍትሮ በጎ ታሪካቸው ጥላሸት ተቀብቶ ወደ መቃብር ወርደዋል። ያሁንም ድረስ የሚንገታገቱ አሉ። በሀገራችንም 40 ዓመታት በላይ ያስቆጠሩ ነጻ አውጪ ፖለቲካና ድርጅቶች ራሳቸውን ለዘላለም አሰልፈው ያሁኑና የመጪውን ትውልድ በር እየዘጉ ያሉ መኖራቸው አቅ ነው። ያረጁ ፓርቲዎች ባረጁ ሰዎች እየተመሩ የወጣቶችንና የመጪውን ትውልድ ድል ካልወሰንን ብለው ይንገታግታሉ። በድገት ከመክሰም ወይም ከመለወጥ ይልቅ መሰንጠቅን እየመረጡ ባረጀስም እየተባሉ የነበራቸው ጥቂት በጎ ታሪክ እንኳን እንዳይታወስ ራሳቸውን ጥላሸት ይቀባሉ። ህዝባቸውን አስተባብረው በጀግንነት ነጻነትን ያጎናጸፉ ድርጅቶች እንደ ነጻነት ተጋድሎ የኢኮኖሚ ብልጽግና ለማምጣት ለዲሞክራሲ ግንባታ ብቁ ላይሆኑ ይችላሉ። በአንድ ዘመንና በአንድ ተልኮ ውጤታማ ስለተሆነ በሁሉም ዘመን በሁሉም መስክ እኔ ብቻ ማለት ጀብደኝነት አይሆንም ወይ ሲባሉ ሊሰማ አይፈቅዱም። ከእንደዚህ ያሉ ድርጅቶችና መሪዎች ጋር ውይይትና ድርድርም አይቻልም። ሁሌ ጽንፍ ላይ፣ ሁሌ የሰላ ጫፍ ላይ ራሳቸውን ያስቀምጣሉ። ወይ ወዳጅ ነህ አለዚያም ጠላት ነህ። ከመካከል ያለ ነገር በእነርሱ ዘንድ የለም። እንደማስታውሰው በአንድ ወቅት ኢትዮጵያ ውስጥ የመሬት ፖሊሲ ላይ ክርክር ሲደረግ በወቅቱ ገዢ የነበረው ፓርቲ ኢህአዴግ ስለ አጀንዳው ያለውን አቋም ሲገልጽ የኢትዮጵያ ውስጥ መሬት የሚሸጠው የሚለወጠው በኢህአዴግ መቃብር ላይ ነው ብሎ ነበር። ቁም ነገሩ መሬት መሸጥ መለወጥ አለበት ወይስ የለበትም የሚለው መከራከሪያ ሐሳብን እንደ ወቅቱ ሁኔታ እንዳለው ነባራዊ የፖለቲካ ኢኮኖሚያዊ ስሪት ታይቶ ብያኔ ሊሰጥ የሚችል ጉዳይ ሆኖ ሳለ ከአንድ ፓርቲ መቃብር ጋር መያያዙ ምን ያህል ግትሮች ነገሩን በዛሬ ሐሳቤ ለመኮርኮድ ያሰብን ቁሞ ቀሮች እንደሆንን ያመለክታል። በእርግጥ የመሬት ጉዳይ ውይይቱ ይቀጥላል። የነገው ትውልድ የሚሻውንና የሚስማማውን መወሰኑ አይቀሬ ነው። ኢህአዴግ ግን ከዚያም ሳይደርስ ራሱን መቃብር ውስጥ ከቷል። እና አሁን ኢህአዴግ ስለሞተ መሬት ይሸጥ ልንል ነውን? የአሜሪካ ህገ መንግስት 27 ጊዜ ተሻሽሏል። የመጀመሪያዎቹ ሰዎች አላዋቂ ስለሆኑ አይደለም፣ ከኋላ እጅግ የሰለጠነ ትውልድ ከሰለጠነ ዘመን ከአዲስ ፍላጎት ጋር ስለመጣ እንጂ። እንደዚህ ያሉ ጽንፍ የረገጡ ንግግሮችና አቋሞች የሚያመለክቱት ቆራጥነታችንንና የዓላማ ጽናታችን ሳይሆን ግትርነታችንና ቆሞ ቀርነታችን ነው። አብዮታዊት ኢትዮጵያ ወይም ሞት፣ ሶሻሊዝምን በአዳሪያን ኃይሎች መቃብር ላይ እንገነባለን፣ ነፍጠኞችን አርቀን እንቀብራችኋለን፣ ጠባቦችና ትምክተኞችን እናከስማችኋለን ወዘተ የሚሉ ተስፋን በሌሎች ሞትና መጥፋት ለማንጠልጠል የፈለጉ ሁሉ ዛሬ የሉም። አቋማችንን ለምን ከሞትና መቃብር ጋር እንደምናገናኘው አይገባኝም። በጎ የመሰለንን ሐሳብ እናራምድ። የኛ ብቻ ሳይሆን ሌሎችም ሐሳቦች እንዳሏቸው እንረዳ። በነፃ ውይይት ለሕዝብ ሐሳባችንን እንሽጥ። ሉዓላዊ ሕዝብ የወደደውን እንዲመርጥ እድል እንስጥ። የመረጠውን ለመቀበል እንዘጋጅ። በንግግሮቻችን እልህ የሚያስዙ እብሪት፣ ብሽሽቅ፣ ትዕቢት፣ ውረድ እንውረድ የሚያስብሉ ካፈርኩ አይመልሰኝ ስሜት የሚፈጥሩ ይዘት እንዳይኖራቸው መጠንቀቅ የበሳል ፖለቲከኛ ቀዳማዊ ተግባር ይመስለኛል። ሌሎችን ሰብሮ በመጣል ሳይሆን በሐሳብ ብልጫ ለማሸነፍ ራሳችንን እናዘጋጅ። ነገ ዛሬ አይደለም፣ ነገ ሌላ ቀን ነው። የጃኮብ ዙማ ንግግር ለትውልድ እድል የማይሰጥ ብዙ ህብር ባለባት አገር ምርጫን የሚነሳ ኩድኩድ ሐሳብ ነበር። አንድ ፓርቲ አንድ ፖሊሲ ብቻ ይዘን ሀገርን ለረጅም ዘመናት ለመምራት ማሰብ እንዴት ያለ የፖለቲካ ድህነት ይሆን? አፍሪካ ከዚያ ዙሪት መውጣት አለባት። ቀኑም ይናፍቀናል። ለማንኛውም ኢየሱስ ክርስቶስ ተመልሶ እስኪመጣ እንዲኖሩ የምንፈልጋቸው የቢዝነስ፣ የምርምር፣ የእውቀት ተቋማትን፣ ስርዓተ መንግስትን እንዲሁም የሥነ ጥበብ ማዕከላትን እንጂ የፖለቲካ ድርጅቶችን አይደለም።
ين بمان سلاسل يتفقق جو سميت بليلا بكل بجوانس برق غازيتو تياقلالس بسلتنا لبت آن دغنا فكالة يمجنانيا بزوان زيقوچن كاكوتو نتنا بسجن نتيلك ببقو نتنا برقا سميت حساب مجلس يميال لمامرو مكاري نغارينا استمارين ديونو يتبقال يغازيتوش يتيليفجيننا يريديو پروغراموش كسماتشو متر يجمرو اسكازينا رستاتشو درس وطرتن يمي فترموني نور باتشوال بتلي ياغروست مجنانيا بزوان ANC بمرچاو تفت افتا ويم تزرر كمالة تيلك بمريو نگگر دكمت لزاننا كومنگر يالو اقلالس متقماتشو يا امرو متكتنو باقراتشن يغازيتو چننا يريديو پروغرام سموچ الف الفو اسفر الناس برگاجي سيونو يتنال سيفن بلوال ساتناو پوليس النار مجو يميلو سموچ بامبا بيزند من سميت لفترو اندامي چلو تاسبو اندونس كونال قبانيم نهو ناون با الكترونيكس ميديا يزينا مغلج عقالات اسفر يودا مهن تشكاك روال اتو كليز متاجون سببرو اتو انتاني زرقفوت وزارو غاليت قدو نافن ادوت دكتر انتاني قدو نافرت اردوت زاري كودا بيتا منغست قد تسمى يميلوت ييلت يزينا انقوار قالاتو جنهو نوال سببرو زرقفوت افن ادوت افردوت يميلو قالات شبر كمي فتسم باچو يقالات بومبو جوست وانا وانا وچو ناچو شبر ويم تيريوزم عندو ترقوم بابرا تسابوست فراهتننا يسنلبونا چنقاتن مفترنا ويبالال ساو انديت يغزها غروننا وغنونيا شبرال لجوش باننا سادرك تاناننا شهتننا واندمي اللانم ويس ليلا ترفز وننا هغرالن يميلو تياكيوش دقاقمو يوكرو ينبر لما ننيوم كدو افريكا پولتيكا لغزيو يمن مارو باينورم كميديا وچو بتلي كغازيت وچو جن መማር ያለብን ይመስለኛል። ይጓደኛዬ ኑዛዜ ቅዱሳት መካናትን በኢየሩሳሌምና ከባቢው ለመሳለም ከባለቤቱ ጋር እስራኤል ሄዱ እንደተመለሰ ጓደኛዬ ደወለልኝና እንደናመጣችሁ እንዴት ነበር ጉዟችሁ ስለው አዩሃት እኮ ገሊላ ባህር ዳር ቆማ አዩሃት አለኝ በደስታ ሲቃ ቀጠለና አገሮ ይሁት በረ ቅዱሳን ለመግባቱ አጥርጥር የለኝ የጌታዬ ምህረት በዛልኝ አለኝ ምንድን ነው የምታወራው ማን ነው ገሊላ ባህር ዳር ቆማ ያያት አልኩት ነገሩ ግራ አጋብቶኝ ይልቅሳውን ጥሎ ላገኘህ አለኝና ቤቴ መሆኔን ስነግረው መጣው አለና ስልኩን ዘጋው የቤቴ በረንዳ ላይ ወንበር አውጥቼ እንደተቀመጥን መጀመሪያ እንዴት እንዳያዩት ልንገርህና ማን መሆኑ ኋላ ነግራለሁ ለብዙ ጊዜ ለነገር እየፈለኩ ያልነገርኩ የኑዛዜ ታሪክ አለኝ ያለ የደበትን የጎብኝ ዝርዝር ከመንገር ይልቅ ሌላ ግራ የሚያጋባ ጉዳይ ቢመዘም ጉጉት የሚጭር ስለሆነ በልሽ በመሰለ መልኩ ተርክልኝ አልኩት በትኩረት ለማዳመጥ መዘጋጀቴን በሚያሳይ መልክ ሁለመናዬን ወደርሷ ዙሬ እንዴት መሰለ አለ ትረከውን ለመቀጠል እየተዘጋጀ ብቻ ሁለመናው የደስታ ስሜቱን ያንጸባርቃል እንዴት መሰለ ሌሊቱና ረፋዱን የትንሳኤን በዓል በኢየሩሳሌም ካከበርን በኋላ ከሰዓት ጌታችንና መድኃኒታችን ኢየሱስ ክርስቶስ ተወልዶ ወዳደገበትና የማስተማር ስራውን ወደጀመረበት ወደ ገሊላ ወራጃ ተጓዘን ገሊላ ጥብሪያዶስ ደርሰን ሆቴል ገብተን አረፋልን ወደ 12 ሰዓት አየሩ ቀዝቀዝ ሲል ከባለቤቴ ጋር ተያይዘን ወደ ጥብሪያዶስ ባህር ዳርቻ ሄድን እንደምታውቀው የጥብሪያዶስ ወይም የገሊላ ባህር ክርስቶስ በጀልባ እየተመላለሰ ያስተማረበት ደቀ መዛሙርቱን ያስጨነቀውን የባህሩ መገድ የገሰጸበት ጴጥሮስ ተጠራጥሮ ሊሰጥም ሲል ያወጣበት በቃሉ ብዙ አሳ የተጠመደበት አብዛኞቹ አዋሪያት የተጠሩበት ባህር መሆኑን ማሰብ ልዩ መንፈሳዊ ሐሴት ያጎናጽፋል። ይህንን እየተነጋገርን በባህሩ ዳር ትንሽ እንደተጓዝን አንዲት እስራኤላዊ የተጣጣት ፊቷን ወደ ሐይቁ አዙራ በጆቷ የጸሎት መጻፋን ይዛ ከፊት ወደ ኋላ ጎንበስ ቀና ያለች እንዳይሁድ ለማድ ጸሎት ታደርሳለች። ወጣትነቷ ዘመናዊ አለባበሷ በባዶ እግሯ ቆማ መጸለያዋ ተዳምሮ ልዩ ትንግርት ነበር። ከኔልክ ባለቤቴ በተመስጦ ታያት ነበር አያይች ልጅ ወጣትናት ዘመናዊናት በዚህ በሰለጠነ ዓለም የተገኘች ብትሆንም ያባቶቿን ሃይማኖት አረሳችም ማለት ባርናቁት ኡነታልሽ እስራኤል ሃይማኖትን ከስልጣኔ ጋር በአግባቡ ያጋባች አገርናት የጥንካሬዋ ምንጭ ማንነቷ ማክበሯ ነው ይሁዲነት የትም ሀገር ይኖራል እስራኤል ግን ያለ ይሁዲነት የለችም ይሄን በወጉ ተረርቷል አልኳት ባለቤቴ ቀጠለችና በስሜት ሆና በሚቀጥለው ጊዜ ልጆቼን አምጥቼ ይሄን ሚስጥር እንዲረዱ ማድረግ አለብኝ ሃይማኖትን ጠብቆ ማንነትን አክብሮ መሰልጠንና መዘመን እንደሚቻል መረዳት አለባቸው ያለችኝን ትንሽ ገንዘብ ከማውረስ ይልቅ ይምባሳያቸው ለራሳቸውም ለሀገርም ኃላፊነቴን ተወጣው ማለት ነው አለች
گروما سابنو بیات ببارو اقرابیا یتزوا ورد وهاون اگه قدان راسا چل لیا فسسن بحسی تامشتن وده هتیلاتن تملس اش کزیاس هلکو تطاری قوالی یا زلی فیلن کلیونش تگواجوشگار راتا چن تمگبن فطاری نامسگنن وده یک فلاچن هیرن تنگان بزو سالکو یه دس بلوین چلت تیالن کل فسدن کبالو بیتگار باننا کت گمبس کنا یالچ سولو ستادر سیاینا تو تات تمسلن یالچ لک مشت لیندائینات سولو تان کتل یالچ کویتا بتکشو آبکل ودوالو آیورر ورکاما سگورات کجیرو آتر ریاله یه آبشا سگور مسله کت بلو یک اموت یک رو چوابات یه کودا کلم کفرن جلیت مسل کودا ودت ایم یه آبشا کودا کلم سکجیر تایین دنگت زور رستل وزیاچ باندیت بچکانا انچت بتسراج کفل تتلی نبرچو سن نیتنات فی توابا بشتای تچراب متو یه گرد تونات آراموتی مسل یه نبرو سایهون مولا یاله یه برانس ادال یه ملبت یه دس دس یالو نبر بوف اگگتا ودنی جاییچ سلام لانتای هون حالا چنگینا وهم بفنگا کرتا ستر چنگ کنکل فیوانی یه نکو حالا یه فیتو چدال یه سمای کواکبت بمولون دانس ابار رکوبت هلو چراش فکت بلو نگرو هلو یه میگبان یالو نم انام سلمان نیمت تاوراو سن نیت مان نات الکوت بلب بیدمو یه سو بد ینو هدل لم مالکو تاریکو رج منو سکزاری لنگره یه فلوک بوستی تکبرو ینوره یه سس اتاریکنو آنگن تگلاغی یو اللهون نالنگره یالین لبیه نکوان تلت تلکو الکوت که لبیه تنش بتزه تاسین نات کویی تو بشید زت امتو زت انام استامن تمرت باردار کتما لمنور بیتا سبیه نشی سگبا نروی نیجم مرکوت بکره بیت نبر بوکتو گودی امی بال واغا یک فلکو راسونی چاله گبی تکرایی چه نت آنتی ناست ابی که نورالو بیه نبر نیم بالا بیتیم لجو چیم بنت آنتی من نور بیت بیت یونن جی کرایو نباتون داشو بیه نبر یه بیتو بالا بیتو چوه مکرایو چه بگبیو سلالی لو ممراتو بر را بامبا تکفته من سر اجابیت تو ملال لساچو گبیو کششه اندی خونه اندی هون ایلون بیه نبر اندکن لجو چه تمرت بیتی دو بالا بیتیم لسرا بیه ده چپت مسال بلا سالون کچ بیه یاد رو بر تنکو اکوا سر را تنگاچین خیرا کفته چه بسالون بر رسم ملکت یه بیتو بالا بیتنو کت تا وده سالون گب باننا ندن نگرو سالان بلوین وده منی تا بیت زوگو بلو گب با که منی تا بیت متات ابی بیت کزیا یه لجوچ منی تا کفل کزیا سالونون آریا گر گردو نای تو وده گادا گب با بلو بیتن ده تکمت کو تگرم میکر رو بگوادا بر رالفو یو حالا اونگ بی کتمل کتوالا ود تیده یه بیتو ندن نت لمایی تی مثلال نگر گن ینگا نیتا کرو چم مبت گلو انت لمت ابک که منی تا بیت اسک گوادا سی گبا مسفکر دندال بطن کو نال گب بو یان کن باچر گزی የኔንና የባለቤቴን አቅም እንዲሁም የዘመደንም ጭምር ተጠቅመን በቶሎ የራሴ የምለው የመኖሪያ ቤት እንዲኖረኝ ወሰንኩ አለ ምሬት የመጣበት ይመስል ተኮታትሮ እሺ አጅሬ ከወሰንክ መቼም አልኩት የውሳኔ ሰው መሆኑን ስለማውቅ ታሪኩ ግን ጭራሽ እየተወሳሰበብኝ ነበር ከዚያ ከተከራየሁበት ሰፈር ብዙ ያራቀ አንድ ቦታ እንደሚሸጥ ሰማሁ አንዲት ባለቤቷ በድንገት የሞተባት የልጆች እናት መስራት ስለማትችል ወደ ዘመዶቿ ለመሄድ ፈልጋ 250 ካሬ ሜትር ስፋት ያለውን ቦታ በ12 ሺህ ብር ለመግዛት ተስማማሁ በወቅቱ ባደቦታ እንደያካባቢው ከ8000 እስከ 12000 ብር ዘና ብሎ መግዛት ይቻል ነበር አለ በአሁኑ ወቅት ባህር ዳር ከተማ 250 ካሬ ሜትር ባደቦታ ከ5 ሚሊዮን ብር በላይ መድረሱን ሳስብ የሀገራችን የዋጋ ግሽበት እንደ ሮኬት የሚተኩስ ነገን ለመተንበይ የሚያስቸግር ሰቀቀን መሆኑ ያስደንቃል ስል ለራሴ ያውቅ ተመተምኩ እርሶ ግን ትረከውን ቀጥሏል እናም ሙሉን ጨርሼ ገንዘቡን ከፍዬ የቦታውን ሰነድ ከተቀበልኩ በኋላ ከቦታው ላይ ትንሽ አንድ ክፍል ያላት የእንጨት ቤት መሃል ላይ የተሰራች ስለነበረች አከራይታት እንደምትኖር ነግራኝ ስለነበር አብረን ሄደን ከተከራዩ ጋር እንድታስተዋውቀና በዚያውም ቦታው በመሸጡ ሌላ ቤት እንድትፈልግ ለመንገር ተያይዘን ሄድን ከዚያ በፊት ቦታውን ስመለከት የእንጨት ቤቱን ተመልክቻለሁ ሰው የሚኖርበት አይመስለኝም ነበር ከቦታው መካከል ላይ ስለተሰራች የታየኝ ቶሎ አፍርሶ ግንባታ መጀመር ነበር ከሻጫው ጋር ተያይዘን ከቦታው ስንደርስ ወደ ቤቷ አጠጋ ብላ ሰናይት ሰናይት ብላ ተጣራች ደከመ ባለ ድምጽ ማነው አለችና ገርበብ ያለውን የቆርቆሮ በር ከፍታ ለመውጣት ስትጣጣር ግዴን ለምዛኩኝ እንዴት ነሽ አለቻት መኖር ከተባለ መቼም አለው አለች በስቃይ ውስጥ ያለ ድምጽ መሆኑ ግልጽ ነበር ያም ሆኖ በሩን ከፍታ ለመውጣት ትሞክር ጀመር ሻጯም ወደ በሩ ጠጋለችና እንዴው ትንሽ አልተሻለሽም አለቻት ደግማ በታከተ ድምጽ አለው መቼም አለቻትና ወደ ውጭ በቃ አለች ሰውነቷ የገረጣ ብቻ ሳይሆን ስጋው አልቆ አጥንቷ የገጠጠ ጉስቁል ያለች ሴት ነች ገና ሳይት ከውብ የደነገጥኩ ይሁልሽ ሰናይት አለቻት ሻጫው አቀጠለችና ባለፈው እንደነገርኩሽ ቦታውን ለዚሁ ሰው ሸጫለሁ እንግዲህ አኖረሽም ማስለቀቀሽም እርሱ ነው ስለከረም ስለሁሉም የምትነጋገሩ ከርሱ ጋር ነው አለቻት ደንጋጤዋ ከገረጠው ፊቷ ላይ ተጨማሪ ደመና ሲጥል ታይ ነበር ምንነቱን የማታውቀው ሰው የቤት ባለቤት ወይም
بيت كتباله كفيتو اسيكم يمم سقايوا كدنغاتي غار تدامرو مقواقم سلال تشالج شبرك بلا قطشالج اندمنو عالچيني انات الكوات كانغتي غومبس بيي جوتشن زرغتشي لمچبط دفرت عطاو اغزيابيهر يمسغن عالچنا بتكازي اقرقرچ شاطوا بلو انغدي انانت تنغاغرو بني بكل چرسكو عالچنا طاطوان دنينا كفيتي لتقمطاچو مسكين طلا هيدچ بوتاون يغزاوبت وانا لاما يقطبكواتن يجي تبدريم تلكچيم ያቅመኝ ያል ትንሽ ክፍሎች ያሉት ቤት ቶሎ ሰርቺ ከክሬም ላቀቅ ነበር ያን ለማድረግ ደግሞ መካከለ ላይ አጓጉል ሆነ የተሰራችው ቤት ማፍረስ ግዴታዬ ነበር ራሴን እየፈከትኩ ያው እንግዲህ ወይዘሮ ሰናይት እኔ የቤት ኪራይ ያስመረረኝ የቤት ሰብ አላፊ ነኝ እና ግንባታ በቶሎ መጀመር ስለምፈልግ እባክሽ በተሻለሽ ፍጥነት ሌላ ቤት ፈልገሽ ብትለቅልኝ አልኳት የምነግራት ግን በሙሉ ልብና ኃይል አልነበረም ውስጤ ሲረበሽ ይሰማኝ ጀመር ይሁልህ ጋሺ አለችና ከመሬት ብድግ እንደማለት ብላ ከበሩ መቃል ላይ ጥፍ ብላ ቁጭ አለች በቃ በጅጉ ታሳዝናለች ይሁልህ እኔ ኤችአይቪ ያለብኝ ሰው ነኝ እንደምታይኝ ሰውነቴን አይቶ ማንንም ይገምታል ሁሉም ሰው ለኔ ቤት ማከራየት አይፈልግም ብዙ ተንከራትቻለሁ እዚ ወደኩት ጎረቤት የሌለው ብቻኛ ስፍራ ስለሆነ ነው ስትል እንባ ከጉድጓድ ውስጥ ያሉ ካሉት አይኖቿ ድንገት ፍልቅ አለ የምገባበት ጠፋኝ እንባን እንደምንም ጠራርጋ የሚያከራየኝ ካገኘው ሞክራለሁ ትንሽ ታገሰኝ መቼ መንገር ላይ ወድቄ አውሬ ከመይበላኝ አንተ ትንሽ ብትታገስ ለለምንህ ብላ እንደምንም ስትጨርስ ሳልጀመራት የምገባበት ጠፋኝ ምላሴ ካፌ ውስጥ ተቆላለፈ ለራሴ ምን የተረገምኩ ሰው ነኝ አልኩና እንደምንም ታግዬ ድንጋይ አሽዋስ ከመማሰባሰብ ግዜ መፈለግ አይቀርም አይዞሽ እስከዛ ቤት ታገኛለሽ አልኳት ውስጤ ግን በድጋሚ ምን አይነት እድል ለቢስ ሰው ነኝ አልኩ እኔ ራሴን ችግረኛ አድርጌ ከችግር ለወጣ ስታገል ከኔ ባሰ ችግረኛ ላይ ሄጄ ወደቅኩ ወቅቱ HIV በሽታ የከፋ ደረጃ ላይ እየደረሰበት የማህበረሰቡ ግንዛቤም እጅግ ዝቅተኛ ከመሆኑ የተነሳ ቫይረሱ በደማቸው ያለባቸውን ሰዎች ማግለልና መሸሹ አስጠቃቂ የነበረበት ወቅት መሆኑን ችግሬን የከፋ አደረገው አንድ ወር ተበቅኩ ውጤት የለም ሁለት ወር ሶስት ወር ሆነ ድንገይና ሹዋ ተደፋ ይግንባታ ፈቃድ ወጥቶ ተዘጋጀ ያቺን ቤት አፍርሶ ለመጀመር ግን ያቺን ምስኪን ሴት ማን ቤት ያከራያት እኔም ላለማሳቀቅ ቶሎ ቶሎ አልሄድም ነበር ይሁን እንጂ የግንባታ ቁሳቁስና የጉልበት ዋጋ በየጊዜው ስለሚጨምር ከበጀት ውጪ የሆንኩ እንደሆነ ይሰማኛል። አንድ ቀን ተጨማሪ ድንጋይ ላስደፋ ሄጄ ሳያት በጅጉ ተዳክማለች። ብዙ የሚጠይቃት ሰው ያጋጥመኝ። ከስድስት ወር በላይ ታገስኩ። በጣም ተማረርኩ። ከአንድ ጥግ ላይ ቆርቆሮ በቆርቆሮ ለስራላት ይሁን ብርድና ሙቀት እንዴት ያደርጋታል? ፈቃደኛ ባትሆንስ እያልኩ መብሰልሰል ስራ ይሆነ። አንድ ቀን እሺ እኔስ እንዴት ልሆን ብዬ መማረሬን ልነግራትና የምትለውን ልስማት አልኩና 11 ሰዓት ከ30 ከቢሮ እንደወጣሁ ሰባዊነትና የኔን ፍላጎት ያማገጥኩ ወደ ቦታው ተጓዝኩ። ከቦታው ስደርስ ኮትሮ በተለየ 4-5 የሚሆኑ ሰዎች ከቤቱ አደጭ ቆመው ያወራሉ። ቤት ክራያ ግንታ አቋል ለማውጣት የሚያግዙ ሰዎች ይሆኑ እንዴ አልኩኝ። ሌላኛው ስሜቴ ግን ፍራት ነበረው። ምን ተፈጥሮ ይሁን ብዬ ራመድ ይያልኩ ከሰዎቹ ደርሼ ሰላም አላችሁ ምን ነው በደና ነው አልኩ። አረፈቻለኝ አንደኛው ሰው ማን ምን መቼ ተንተባተብኩና ለግንባታ ካስደፈውት ድንጋይ ላይ ሚዛኔን ስጬ በመቀመጫዬ ዝርፍጣልኩ። ወቅቱ በኤችአይቪ የተያዙ ሰዎች ሲሞቱ ወዳጅ ዘመድ በወግ ማረግ አጥቦና ገንዞ አልቅሶ የሚቀብርም ብዙ አልነበራቸው። ይህን ችግር የተረዱ ጥቂት ልባም ደግ ሰዎች ያቋቋሙት ኦኤስኤስኤ የሚባል ድርጅት ሰራተኞች በየቤቱ የወደቁትን በተወሰኑ ቀናት እየሄዱ ለመርዳት ይሞክሩ ነበር። እንግዲህ ሞተው ሲያገኙም እንደነገሩ ገንዘው ወስዶ ይቀብራሉ። ምን ሰዓት እንደሞተች ባይታወቅም በጉብኝታቸው ወቅት ሞታ ስላገኙት ገንዘው ሊቀብሩ ሲዘጋጁ ነበር የደረስኩት። አለና እንደ አዲስም በውገንፍል አለ። ሳላስበው ስሜቱ ተጋባብኝና አንጀቴ ተላወሰ። ትንሽ ቆይቶ እንባውን ጠራረገና ያው ትንሽ ቆይቶ ከሰፈር ጥቂት ሴቶች መጥተው አለቀሱላት። አስከሬኗን በጎ ፈቃደኞች ከራስጌና ከግርጌ ይዘው ሲያወጡት ለቀቅኩልህ ሄድኩልህ በል ቤትክን ተረከብ ያለች ይመስለኝ የምባ ሙላት ፊቴን አለበሰው። ብዙ ዘመድ ወዳጅ ሞቶብኝ ያውቃል ከፍቶኝም ያውቃል እናም ብዙ ጊዜ አልቀሻለሁ እንደዚህ አንለት ያለ ለቅሶ ግን በህይወት ያልቀሻለው ቅ እንበየ ከቁጥጥር ውጪ ጎርፋል። አስከሬኗ በሰለን ተጠቅለሎ በኪራይ መኪና ተጭኖ በመሽት ለቀብር ተወሰደ። ይገፍቷት መሰለኝ ለኔ ስትል የሞተች መሰለኝ ቦታውንም ራሴንም ጠላሁት። እንዳላስገደድኳት ታውቃለሁ ከአንድ ሁለት ጊዜ በላይ አልጠየቅኳትም ግን ማቴሪያል ሳስደፋት ያለች የት ለውደቅ ብላ መጨነቋ ግን አይካድም። ዛሬ ስለዚህ ጉዳይ ላናግራት አልነበር የመጣሁት ብዬ ራሴን ሞገትኩ። ምን አለ ቤት መስራት ባላስብ ኖሮ ይያልኩ መበሳጨት ጀመርኩ። አለና ጭንቀቱን እንዳዲስ ተነፈሰ። ጭንቀቱ ለኔም ተጋብቶ ኔንም ቢረብሸኝም ለማጽናናት ብዬ
ግን እኮ ያንተ ጥፋት አልታየኝም አልኩት እርሱም ቀበል አደረገና ጥፋተኛ ላልሆን ይችላልው ብቻ ከዛን ቀን ጀምሮ ጤናዬ ታወከ አእምሮ የተቃወሰ ይገርማል ብቁ መንፈሳዊ አባቶች ሞራለ ጠንካራ ጓደኞች ባይኖሩ ይኖሩ ላብድም ይችል ነበር ዙሪያዬ መንፈስ ለሌለና ያላቸው ስለነበሩ እንደምንም ተረጋጋሁ ቦታውን ላለማየትና ለመሸጥ የነበረኝን ፍላጎት አስቀይረው ቤቱን እንድሰራ ሞራል ሰጡኝ እግዚአብሔር አቅም ሰጥቶኝ ቦታው ላይ ትልቅ ቤት ሰርቼ ምኖር ቢሆንም እስከ ብዙ ዘመን ግን ካምሮይ ስለማትጠፋ ለጸሎት በቆምኩ ቁጥር አስባት ነበር ስለርሷም አብዝቼ ጸልይ ነበር አለኝ ሁኔታው ደንቆኝ ምን ይያልክ ነበር የምትጸልየው አልኩት ፈገግ ብሎ ጌታዬ ሆይ ቤት አልነብራትምና የዘላለምን ቤት ስጣት ችግሯን አልታገስኳትምና አንተ በደሏን ታገሳት ብቻዋን ተሰቃይታ መታለችና በመላእክት ማረጋጋት ተቀበላት የተገፋችናትና አንተ የመረት እጆችን ዘርግተ ተቀበላት መኖሯን ጠልታ የመጣችናትና በመንግስት በደስታ መኖርን ስጣት ይያልኩ ያለማቋረጥ ስጸልይላት ነበር አንድ ቀን ካምሮ የጠፍታ አጣውቅም ነበር አለኝ ሁኔታው በጅጉ ልቤን ነከው የሰው ልጅ ልብ ጥልቅ የጨለማውሻ ነው ስንቱን ሚስጥር በልቡ ይዛል አልኩና ሁኔታውን ሳብሰለስለው ጓደኛዬ በድንገት ካጋጠመው ፈተና በዘለለ ስንት ሰው አስቦና ቅዶ ስንቱን አፈናቀለ ዘላለም የምንኖር ይመስል ስንቶችን ካደጉበትና ከኖርበት ቀየ ገፋን በጎሳ ፖለቲካ ሽፋን ስንቶቹ ያፈሩትን ጥሪት ተቀምተው ተፈነቀሉ ስንቶች በማይጠረቃ ኢንቨስትመንት ሰበብ ተገፉ መቻቻል ያቃተን መታገስ እየተሳነን ስንቶቹን ገፋን ስንቶችን በመሬት እንዲኖሩ ሞትን እንዲመኙ አደረግን እኛ ራሳችን የሰው ሀገር በር ለስደት እያንኳኳን ስንቱን ለስደት ገፋነው የእውነት ዘመን የፈጣሪ ፍርድ ስትመጣ ይህን የህሊናዳ የሞራል ጥያቄ ማን ይመልሰው ይሆን ይያልኩ ጭልጥ ብዬ በሐሳብ ባህር ውስጥ መስጠሜን ያየተራኪ ወዳጄ እና የጀመርኩት ልጨርስልህ ሲለኝ ድንገት እንደመባነን አልኩና በልኮ ጨርስልኝ አልኩት እና እንዳልኩ ያው ሁሌ ከህሊናይና ከጸሎቴ ስለማትጠፋ ይውልህ አምላክ ጭንቀቴን አይቶ በቅድስት ሀገር በገሊላ ባህር ዳር ቆማየዋት እንዴት እንዳማረባት ብታይ አለ ልክ በህልሙ ሳይሆን በሆኑ እንዳያት ሁሉ እሺ ያልኩት እኔም እየተከታተልኩ መሆኔን ለመግለጽ እና እንዳልኩ ከእንቅልፌ ድንገት ስነቃ ጊዜ አላጠፋሁም የሌሊት ልብሴን እንደለበስኩኝ ጋውን ደርቤ ባለቤቴን ከእንቅልፏ እንዳልቀሰቅስ ተጠንቅቄ ሹልክ ብዬ ከመኝታ ክፍል ይወጥቼ በአሳንሰሩ ከአምስተኛ ፎቅ ወርጄ ወደ ባሩ ተፈተለኩ ልክ ያየሁበት ቦታ ስደርስ ሶስት ጊዜ እየሰገድኩ መሬቱን ሳምኩት ሰናይት ሀገሬ ይወት ብሔረ ቅዱሳን ለመግባቷ ጥርጥር የለኝም የጌታዬ ምህረት በዛልኝ አለና ፈገግታ በተሞላ ፊቱ ላይ የእርካታ እንባዎቹ ነፈሰሳቸው እኔም አብሬው በስሜት ተነጠቅኩና ወንድሜ ሆይ እንደ እምነትህ ይሁንልህ አልኩት ከአድማስ ባሻገር በኢትዮጵያውያን አቆጣጠር በ2013 በክረምት ወራት በአንደኛው ዕለት በዋና ዳይሬክተርነት ከመሰራበት አመልድ ኢትዮጵያ ቢሮዬ አንድ እስራኤላዊ እንግዳ ጎራ ብሎ ነበር። እስራኤላዊ እንግዳዬ የዘመናዊ እርሻ ልማት ባለሙያ ነው። አመጣጡም የእስራኤልን የግብርና ልማት ስኬት ለማስተዋወቅና ልምድ ለማካፈል አንድ የሰርቶ ማሳያ ጣቢያ በትብብር ማቋቋም እንችል እንደሆነ ለመጠየቅ ነበር። ይሄው ባለሙያ የሚሰራበት ድርጅት መንግስታዊና ለትርፍ ያልተቋቋመ ድርጅት ነው። ዋና ዓላማው የእስራኤልን የዘመነ የግብርና ልማት ስልት ለደሃ ሀገሮች በማስተዋወቅ ምርታማነታቸውን እንዲያሻሽሉ ማገዝ መሆኑን ገለጸልኝ። በሐሳቡ መስማማቴንና የተባለውን የሰርቶ ማሳያ ጣቢያ የማቋቋም ፕሮጀክት ተግባራዊ ማድረግ ከኔ መስሪያ ቤት ዓላማ ጋርም የሚጣጣም መሆኑን ገለጽኩ። ቀጠልኩና እንደመጀመሪያ ምራፍ ግን ከሥራ ባልደረቦቼ መካከል የሰብልና የግብርና ልማት ባለሙያ የሆኑትን እስራኤል ወስዶ ተግባራዊ ልምምድና ጉብኝት እንዲያደርጉ እድል እንዲያመቻችልን ሐሳብ አቀረብኩለት። እርሱም መልሶ እንደምገምተው ባለሙያዎችህ በዩኒቨርሲቲ ደረጃ የተማሩ ብዙ ልምድ ያላቸው ናቸው። እዚህ ሰርቶ ማሳያውን ብናቋቁም በቀላሉ ሊገነዘቡት ይችላሉ። እስራኤል መውሰድ አስፈላጊ አይመስለኝም ማለ። እኔም መልሼ እርግጥ ባለሙያዎች የተማሩ ናቸው። የእናንተን ቴክኖሎጂ በማንበብም ከዚህ ቀደም ተረርተውት ሊሆን ይችላል። ግን በተጨባጭ ሀገር የቀየረን አሰራር በአካል ተገኝቶ መመልከት የዘመናዊ ግብርና ድባቡን ከህብረተሰብ አኗኗርና ከመልካ ምድሩ ጋር ያለውን መሰናሰል ማየት የተለየ ልምድና ክስተት ነው አልኩት። ይህን ስነግረው የሆነ ነገር እንዳስታወሰ ሁሉ ፈገግ አለና ያልከው ነገር የሆነ ነገር አስታውሶኝ ነው አለኝ።
من دنو؟ الكوت بماو قوكوت يا مستامت اللي جالجي نا ماتا ماتا رسوان لما استنياتل يترت مزافو جنا نبلا تالو بكربو كانبب كلا تاريكاندو بتام قرمون ينبرنا اهون انتك هالكوغارم يميتا تامسلوهنا نو نهلين لمنات نقرنيم زاري يانيها لي تجنانك امرها قبري لنيم الكونا زنان ديل بونا سمتتشي ارسوني يتتال لمسماتها قوكوكو من مسل تاريكو على النافق قبلو بهند چاكوست بميقين يكوري عبرو يادقو عند اساننام قراري تنبرو كچاچو تننت اندهيسن فطرتات جو بغادنجن تابرو عدقو اساو اساو هونو يادقا سيهد انقراري تغن وده قرط انتادقو اندهنام قواوچ بيبس منور انده ميشل سير ردا ككوري وغطو يبسو نالما يتفلغ يهنن لغادنجو اسا سينقرو ارسو ماساو اندقفو عبرتاتو يلوك يدنا هلونم قايتا يا يهو متا اندتنقرين ياوني وتشي يما يتدلي اللي من نالو بزي تسمام تونا تسنواب تو انقراري تو وديب صوتو بيشاكا ونا بميدو يالو مفترتو اللو تملكتا زافو كتقاطو انبسو نا نبرو زونو اوراري سننا قشو يميرا يونا ميرا قواو توتاو منو كتو ولونم بادناكو سيدم من ناس يستول سمتو ودكوريو تملسا لقواتي نواسا يا يون خلو بزرزر من ناقر جمرا هالا اندي مساك بلو نيما بريفة قق يالكو اشي يالكو قطلا تمان يون قراريت يا يون خلو لابرادك قواتي نواسا بتشال متن اندياس ردو سيلايو قلس عم بمتقم بيبس يا يون خلو بزرزر قلس علت عم بسا قام مولاي قفر يالو عرات تقرنا جرات يالو عدان يندون زوني يمي بالو دمو جيق زوفونو عرات تقر يمي راقب تلك زورو توبوي مسلكم بنا رجم خلت ترس يالو ندون አውራሪ ስደሞ ባላራት እግር ሆኖ ከፊቱ አንድ ባለቅርንጫፍ ቀን ያለው እንደሆነ የሜዳህያ ደሞ የተዝጎረጎረ ቀለም ያላት ፈጣን ሯጭ እንደሆነ ቻብራራለት ሌሎችንም ፍጥረታት እንዲሁ በተቻለ መጠን ቅርጽና ቀለማቸውን እየተቀሰ ገለጻ አደረገለት ከኩሬው ውጭ በህይወት ዘመኑ ወጥቶ የማይውቋሳ ባሳሹ ጓደኛ የቀረበለትን ገለጻ በተመስጦ ያዳመጠ በተነገረው መሰረት በመናው የተባሉትን እንስሳ ስዕል መፍጠር ጀመረ በህይወቱ ካሳና ከንቁራሪስ በስተቀር በአቅራቢያው ሌላ ፍጥረት አይቶ የማያውቀው አሳ ሊፈጠር የሞከረው መስል እንቁራሪቱ ካየው በጣም የተለየ ነበር አንበሳን ሲያስብ ወደ ራሱ ጎፈር ያለው አሳ ዞንን ሲያስብ ኩምቢና ረጅም ጥርስ ያለው አሳ አውራሪስን ሲያስብ ባለቅርንጫፍ ቀንድ ያለው አሳ የሜዳህያን ሲያስብ ዥንጉርጉር ቀለም ያለው ፈጣን አሳን ብቻ ነበር ሁሉንም እንስሳት በአምሮ የሳላቸው ከራሱ ተፈጥሮ ካሳ ላይ እየቀጣጠለና ቀለም እየቀባ ነበር በቃ ላሳው በብስለ የሚኖሩት ፍጥረታት በመሰረቱ አሳ ሆነው ግን የተለየ ቅርጽ ቅጥያና ቀለም ያላቸው ብቻ ነበሩ ያለና ተረከን ሲጨርስ አብረን ተሳሳቀን እንቁራሪቱ ያየውን ሁሉ ቢያብራራም አሳው ግን የተረዳው ባለው ቀጥና ለምዳን ጻር ብቻ ነው አሳው ግን እንዴት አድርጎ አንበሳን በትክክል እንደሆነ አድርጎ በአመሮ መፍጠር ይችላል ዞንንስ የእስራኤላዊ ይሄንን የልጆች መጻፍ ላይ ያገኘው ውብ ተረት ያካፈለኝ የኔን ሐሳብ ለመደገፍ ነበር ውይይታችንን በስምምነት ጨርሰን ከተለያየን በኋላ ግን ተረቱን እንዲሁ እንደዋዛ የመረሱ አልሆነም በሀገራችን ብዙ ባለሙያዎች ልምድ ለመቅሰም በሚል ወደ ተለያዩ ሀገሮች ይላካሉ ያዩትንና የተረዱትን ለህብረተሰቡ በማካፈል ውጤት ያመጡ ግን እኔን ጨምሮ ብዙ ያለው አይመስለኝም በሀገራችንና በቀረው ዓለም በተለይ በምዕራቡና በሩቅ ምስራቁ ሀገራት የተፈጠረው ልዩነት እጅግ ከመስፋቱ የተነሳ እንዴ በቀላሉ ለሀገራችን ሰው ማስረዳት ይከብዳል and አያሻሮ የሚል በስማማ ኃይሉ የተደረሰ ተወዳጅ የሆነ ግጥም ማስተውስ ጉዳዩን ለማስረዳት ይቀላል የግጥሙ ይዘት አንድ አሜሪካ ያለ ሰው ያያሻሮ ለሚባል ጎንደሬ ዘመዱ የላከውን መልእክት የተንተራሰ ነው ከግጥሙ ውስጥ አንዱ ስነኝ እንዲህ ይላል አያሻሮ ኮዴ ኒውዮርክን ብታየው ከጭልጋ ከተማ እጅጉን ዘሊቅ ነው አሜሪካ ኗሪው ሰው የኒውዮርክ ከተማን ለዘመዱ አያሻረው ሁለቱም ከመያውቁት የጭልጋ ከተማ አይከል ጋር ያነጻጸረ ለመግለጽ ይሞክር ነው በዚህ መልእክት ለአያሻረው የኒውዮርክ ከተማ ከጭልጋ ከተማ እጅግ የሰፋ መሆኑን ተገልጾልታል አያሻረው በዚህ መልእክት መሰረት የኒውዮርክ ከተማን በአምሮ ለሰላት የሚችለው እሱ ከሚኖርባት ጭልጋ ከተማ ሰፋ ደመቅ ያለች አድርጎ ነው ያም ሆኖ ግን በአያሻረው አምሮ የተሳለችው የኒውዮርክ ከተማን በካርታ እጥመት ማየት ብንችል ከእውነተኛዋ የኒውዮርክ ከተማ ጋር የሰማይና የምድር የጥቁርና የነጭ ያለ ልዩነት ይኖረዋል ይህ ምን ማለት ነው ሰዎች የሚሰሙትና የሚረዱት በሚያውቁትና በልማዳቸው ልክ ነው እንደማለት ነው እርግጥ ከአድማስ ባሻገር የሚያዩ ከዚህ በፊት ያላዩትን ነገር የሚያልሙና የሚፈጥሩ የሉም ማለት አይደለም
ግን ቢኖሩም በጣም ጥቂቶች ናቸው። እነዚህ በተለምዶ ሙራን ወይም ሊቃን ይባላሉ። የሙራንና ሊቃን ትልቁ ተግባር ለወጡበት ህብረተሰብ የውቀት ብርሃንን በማብራት ከድማስ ባሻገር እንዲመለከት ማድረግ ነው። ከዚህ በፊት ያልነበረንና ያልታየን ሳቤ ወይም የውቀት ብልጭታን ወይም አብርሆትን ወይም ኢንላይትመንትን መፍጠር ነው። ዓለም የደረሰበትን ስልጣኔና እድገት የሀገራችን ህዝብ በተለይ የገጠሩ ህብረተሰብ በምን ያህል መጠን ተረድቶታል ብለን ብንጠይቅ መልሱ ግልጽ ነው። እጅግ አነስተኛ ነው። ላንድ ሩቅና ከገጠር ወጥቶ ለማያውቅ ገበሬ በቀን ብዙ ሄክታር ማረስ የሚችል መኪና ወይም ትራክተር እንዳለ ብትነግረው ትራክተሩን የሚሰለው እጅግ ጉልበታም በሬ አድርጎ ሊሆን ይችላል። የምዕራብ ዓለም መንገድ እጅግ ምቹ ነው ብትለው እርሱ ከሚያውቀው የገጠር መንገድ ሰፋ ያለ አድርጎ ሊገምት ይችላል። በጥቅሉ ላልተማረው ህብረተሰብ ሳይንስና ቴክኖሎጂን በአግባቡ መግለጽና ማስረዳት አለመቻላችን እውነት ነው። ባንድ ወቅት አንድ ወዳጅ ያጫወተኝ ቀልድም የሙራንን ድክመት የሚያሳይ መስለኛል። ባንድ ወቅት ወሎ ቦረና መካነ ሰላም ሁለተኛ ደረጃ ትምህርት ቤት የነበረ የጂኦግራፊ መምህር ስለ ጨረቃ ሲያስተምር ተማሪው የጨረቃን ስፋት ምን ያህል እንደሆነ ይጠይቃል። መምህሩም ሲመልስ ስማ ጨረቃ እዚህ ሆነ እንደምታያት እናቴ የምትጋገረውን ድፎ ዳቦ የምታክል እንዳትመስል የመካነ ሰላም ከተማ ራሱ አያክላትም አለ። መምህሩ አሻሻልኩ ብሎ ያቀረበው ንጽጽር ጨረቃን ከመካነ ሰላም ከተማ ተለቅ ያለች አድርጎ ነው። ይህ እጅግ የተሳሳተ ስዕል የሚፈጥር ንጽጽር መሆኑን ልብ እንበል። በሃይማኖት ዓለምም ቢሆን የጽድቅና ኩነኔ ዋጋ ሰባኪያን ለማስተማር ይሞክራሉ። ብዙ ሰው መንግስተ ሰማያትን በተለያየ ቀለማት በተዋዋቦችና አጽዋት ያጌጡ በፋፋቴ ታጀበ የሀብታም ግቢ ወይም ባለአምስት ኮከብ ሪዞርት ጋር አገናዝቡ ከዚያ ትንሽ ከፍ ያለ ሊያስብ ይችላል። ገሃነመ እሳትንም ምግብ ከምናበስልበት እሳት ወላፈኑ ከፍ ያለ አድርጎ ሊያስብ ይችላል። ይህ ሳቤ ሃይማኖቴ የሚጠይቀውን መስጠት ወይም ኮሚትመንት ሊያመጣ አልቻለም። መጽሐፍ ይህንን ለማስገንዘብ እግዚአብሔር በአይን ያልታየች በጆሮ ያልተሰማች ርስተ መንግስተ ሰማያትን ይሰጣችኋል ብሎ ቢያስገነዝበንም አሁንም እሳቢያችን ከምድራዊ ውብ ስፍራ ወይም ከመንግስት ወይን ቤት ብዙ አራቀም። የድህነት አስተሳሰብ ድካሙ በለመድነውና በመጣንበት መንገድ ደጋግሞ መዳከርን እንደ ስልት መያዛችን ነው። የአንድ መንገድና አንድ መረዳት ብቻ መደጋገም ነው። ውጤት ባያመጣም በዚያው መርካት ነው። ነገም በትናንት ከርሞን በአምነው መነሻ ይዘን ለመጓዝ መሞክር ድግግሞሽና ዙሪት ይፈጥራል። እቅዶቻችንን ብናይ የአምነውንና የትናንቱን ገምግመን በዚያ መነሻ አድርገን ነገንና ከርሞን ለማቀድ እንሞክራለን። እናም ነገና ከርሞ ከትናንትናና ከአምና ብዙ ያልተለዩ ነው ይመጣሉ። አሁን ያለን ኢኮኖሚውና ፖለቲካዊ ስሪት እጅግ ደካማ መሆኑን እያወቅን በዚያው ማቀፍ ለውጥ ለማምጣት እንሞክራለን። ልምድ ቀስመን መጣን ምንልም እንዳሳው ካለን ላይ የሰማነውን ቀንድና ኩምቢ ጎፈርና ጥርስ እየጨመርን ንፍጭርጭራለን። መቼ ነው ከአምና የምንለቀቀው? የቱ ነው ከአድማስ ባሻገር ሳቢያችን? ዲሞክራሲና መልካም አስተዳደር ከምዕራባውያን ቀርተናል ብንልም ስርዓተ ፖለቲካችን አሁንም የዲሞክራሲ ቀንድና ጎፈር የተቀጠለለት ግፈኛና አድሏዊ አካል ያለው መሆኑ ግልጽ ነው። ላሳው ትክክለኛውን የአንበሳና የዝሆን ቅርጽና ማንነትን ማን ያስረዳው? የምሁርነት ፈተና ላልተማረውና የሌላ ሀገር ልማትና ብልጽግና ላላየው ህዝባችን ትክክለኛና ክሱት ምስል አስይዞ ቁጭት መፍጠር አለመቻል ነው። ይሁን ያለው ግን ቢያንስ እንደንቁራሪቱ በገባን ልክ ያንበሳውን ጎፈር የዞኑን ኩምቢ እንዳለ መንገር እንኳን አልቻልንም። ልምድ ለመቅሰም በሚል ሄደን ብንመጣም ለራሳችን መኪና፣ ሸሚዝ፣ ቴሌቪዥንና ውስኪ ለማምጣት መራኮት እንጂ ምን እንዳየን እንኳን ለማስረዳት ብዙ አንሞክርም። ጃፓኖች እንዲለወጡ የረዳቸው የኢንዱስትሪ አብዮት ያቀጣጠሉት አውሮፓን ጎብኝተው የተመለሱ ወጣቶቻቸው ያዩትን በአግባቡ ለህዝባቸው ማስረዳታቸው ብቻ ሳይሆን ሰርተው በማሳየታቸው ነው። በገጠር የእድገት ምስል የሚከሰተው የግብርና ባለሙያዎች በአርሶ አደሩ ማሳ መካከል ዕውቀታቸውን ተጠቅመው ብዙ ጥፍ አመርተው ላሞቻቸው በቀን ብዙ ሊትር ታልበው ዶሮዎቻቸው ብዙ እንቁላል ጥለው ማሳየት ከቻሉ ብቻ ነው። ያን ጊዜ አርሶ አደሩ የልማት ምስሉ ሊገባው ይችላል። ዲሞክራሲ በፓርቲዎች ውስጥ ደንብና አሰራር በተግባር ሲታይ፣ መሪዎቻቸው በግልጽ ተመርጠው ወደ ላይ ሲወጡ፣ ግዚያቸው ሲያልቅ በሰላም ሲወርዱ፣ ከላይ የነበሩት ከታች ሆነው ከታች የነበሩት ወደ ላይ ሲመጡ ከታየ በኋላ ዲሞክራሲን የህዝቡ ባህልና የሀገር መተዳደሪያ ለማድረግ ይቀላል። ሊቀመንበር 10 ምናምን ዓመት አንድ ሰው ሆኖ ማህተም በኪሱ ይዞ የሚዞር ጻፊ ያለበት ፓርቲ በህዝቡ ውስጥ ምን አይነት የዲሞክራሲ ስዕል ሊፈጥር ይችላል? ባለፉት 50 ዓመታት ገደማ ከድህነት በተጨማሪ የፈጠርነው ተንኮልና መጠላለፍ የበዛበት የፖለቲካ ኢኮኖሚ ስርዓት ከ20
ከድማስ ባሻገርና ትልቅ ነገር እንድናስብ የሚያስችልናል ወንም ናም ከድማስ ባሻገር የምናስብበትን ዘመን ማምጣት ይኖርብናል ከተሞቻችን ሰው መጥቶ ሰው በሄደ ቁጥር ጎፈር ኩምብና ቀንድ እየቀጠልንባቸው ድሪቶ ከመናደርጋቸው አዲስ ምስል አዲስ ዓለም እንዲይዙ ማሰብ ይኖርብናል ግብርናችን እዚህናዚያ በሚትገኝ የምርት ጭማሪ ቀንድ እየቀጠልንበት ኢንዱስትሪውን የማያጠረቃን የውጭ ምንዛሬ ጎፈር ያለበስን ባረጀና በፈጀስል ተንዲዳክር መፍቀድ የለብንም አሁን ያለንን ኢኮኖሚያዊና ፖለቲካዊ ስርዓት በመጠገን ቀንድ በመቀጠል ጎፈር በማልበስ ኩምቢ በማበጀት ለውጣ ያመጣም አሳውና ዝሆኑ ወዘተ በጣም የተለያዩ ናቸው ኢትዮጵያ ችግር ተወልዶ ያደገው ትናንትናና ዛሬ አምናና ዘንድሮ እንጂ ጥንት አይደለም ስለሆነም ጥንቱን መነሻ ያደረገ ነገንና ከርሞን በጥቅሉ መጪውን ዘመን በአዲስ መፍጠር ይኖርብናል ሪያችንን ከተናንተናና ዛሬ በጥቅሉ ከቅርቡ ዘመን ሳቢያችን የተለየ ማድረግ አለብን ከከርሰ ምድር በታች የተቀበረውን አቅማችንን ከዘመናት በፊት የተረሰውን ስልጣኔያችንን ከአድማስ ባሻገር ያለውን አዲስ ሳቤ አዲስ ዘመን መስል መፍጠር አለብን እርግጥ ሁሉም ሰው ከአድማስ ባሻገር እንዲያይጠብቅበትም ሁሉ ከሆነ ቃልቻ ማን ሊሸከም ነው ስልቻ እንዲሉ ወለዮች ለለት እንጀራ ለአመት ልብስ የሚቋጥነው ሁሉ ያልታየውን ዓለም በመናም ማሰላሰል አይጠብቅበት ይሆናል ነገር ግን ሊቃን ከደህነታችን ማዶ ያለውን የድገት አቅምና ተስፋ ከኋላ ቀርነታችን ጀርባ ያለውን የጥንት ስልጣኔያችንን ምስል በህዝባችን አእምሮ ውስጥ መፍጠር ይኖርባቸዋል ትምህርታችን ምስል ከሳች መሆን አለበት የደህነት አዙሪት የሚሰብር አዲስ ትውልድ የሚፈጠር መሆን አለበት ዘመኑን ያብረውት ዘመን ማድረግ አለብን እንደምሽት ጋንጋፋው ያልጀዚራ ጋዜጠኛ ጋር እንደ ኢትዮጵያውያን አቆጣጥር በ2015 መግቢያ ወር ላይ ወደ ኳታርና የተባበሩት አረብ ኤሚሬትስ በመሄድ ያልጀዚራ ቴሌቪዥን ጣቢያንና በዱባይና አቡዳቢ የሚገኙ የሚዲያ ተቋማትን ለመጎብኘትና ለምድ ለመቅሰም ከመሄዱ ቡድን ጋር አብሮ የመጓዝ እድል አጋጥሞኝ ነበር። ይህንን ጉብኝት ለማመቻቸት ሲባል የምስራቅ አፍሪካ አልጀዚራ ወኪሎች ጋር መመካከር ነበረብን። በዚያ አጋጣሚ ካንደኛው ያልጀዚራ አንጋፋ ጋዜጠኛ ጋር አንድ ምሽት አብረን ለራት ማዕድ የመቀመጥ አጋጣሚ ተፈጠረ። ከሌሎች ተጓዥ ወዳጆቼ ጋር ሆነን ራት እየበላን ወግ ተጀመረ። የነኑ አንጋፋ ጋዜጠኛ ከመካከላችን ካንደኛው ጋር ቀደም ብሎ ይተዋወቁና ስለ ጋዜጠኛው ጥልቅ ዕውቀት የተረዳ ነበር። እናም ስሙን ጠርቶ እስኪ የምስራቅ አፍሪካን በተለይም የአፍሪካን ቀንድን የውቅቱን ፖለቲካዊ ሁኔታ ባጭሩ ንገረን አለው። የአማርኛ ቋንቋ የመናገር ችሎታው ብዙም ባይሆንም እየተኮለታተፈም ቢሆን ለመናገር የሚሰስሰው አይደለም። ከ40 አመታት በላይ በአፍሪካ ቀንድ በጋዜጠኝነት የሰራ በመሆኑ ብዙዎችም መሪዎች በደንብ የሚያውቃቸው ሲሆን ከአንዳንዶቹ ጋር የቀረበና የተለየ ጓደኝነትም መመስረት የቻለ ሰው ነው። ስራዬን ስጀምር ለመጀመሪያ ጊዜ ቃለ መጠይቅ ያደረኩት የቀድሞውን የሶማሊያ መሪ ዚያድ ባሬን ነበር አለን። ቀደም ሲል የሚያውቀው ወዳጃችን እየቆሰቆሰው ብዙ ጉዳዮችን ተነተነልን። በተለይ እስከዛሬ ያልሰማናቸውን ጥልቅ የኢትዮጵያን ፖለቲካዊ ጉዳዮችንና የስልጣን ሽግግሮች ምስጢር ራሱ በጋዜጠኝነት የተሳተፈበትን እየጠቀሰ እጃችንን ባፋችን ላይ የሚያስጭኑ አጋጣሚዎችን አጫወተን። በመሃል ያወዳጃችን አሁን ያለውን የኢትዮጵያ ፖለቲካስ እንዴት ታየዋለህ አለው። ፈገግ ብሎ ትንሽ ያስብ ቆየና ላንድ ወዳጄ ያጫወትኩትን ታሪክ ልንገራችሁ አለና እንደገና አፋችንን አስከፍተን የቀረበለትን ሩዝ ባትክልት እንደነገሩ ቀማመሰና ካምቦዋው ትንሽ ተጎጭቶ ታሪኩን ያጫወትኩት ለወዳጅ አብደላህ ምዱክ ነው። አልበሽር እንደተሻረ የሱዳን ጠቅላይ ሚኒስትር የነበረውና በቅርቡ ከስልጣን የወረደው ማለት ነው አለና ጠቅላይ ሚኒስትር ከመሆኑ በፊት ካርቱም ውስጥ ተገናኘንና የኢትዮጵያ ፖለቲካ ሁኔታ እንዴት ነው አለኝ። ልብ በሉ ያን ጊዜ በጠቅላይ ሚኒስትር አብይ የሚመራው አዲሱ መንግስት ስረኞችን በግፍ የፈታበትና በውጭ ሀገር የሚገኙ ተቃዋሚዎችንና እንዲሁም በበረሃ ለትጥቅ ትግል የወጡትን የታጠቁ ኃይሎች በሙሉ ወደ ሀገር ቤት እንዲገቡ ጥሪ ያስተላለፈበት ጊዜ ነበር እና ለአምዶክ ይህንን ታሪክ ነገርኩት። እኔ የተወለድኩትና የልጅነት ጊዜን ያሳለፍኩት ምጽዋ ከተማ ነበር። ያን ጊዜ ብዙ የሀገሬው ሀብታሞችና የአረብ ባለጸጎች በምጽዋ ከተማ ውስጥ ይኖሩ ነበር። እርግጥ ድሆችና መካከለኛ ገቢ ያላቸውም ይኖሩ ነበር። የእኔ ቤተሰቦች ሀብታም የሚባሉ ነበሩ እና የሀብታም ልጆች መታወቂያና መለያቸው እንደ ልባቸው ጀላቲ መምጠጥና አይስክሬም መላስ ነበር። ይሄ ለልጆች በጣም የሚያስደስትና የሚያስቀና ነበር እና አንድ የድሃ ልጅ ነበር
አባቱ በተደጋጋሚ ጀላቲ እንዲገዛለት ይወተውተው ነበር። አባትዮ እንዲያለቅ እንጦት ነገር ለልጁ ለመግዛት አቅም ያለው አልነበረምና የልጁ ጭቅጭቅ ሲበዛበትና ለምንድን ነው የማትገዛልኝ ሲለው ልጄ እኛ ጀላቲ የምንመጠምጠው ገነስ እንገባ ነው እስከዚያ መጠበቅ አለብህ ይለዋል። ታዲያ እነሱ ሁልጊዜ ለምን ይመጠምጣሉ ብሎ ይጠይቃል። የሀብታሞቹ ልጆች ማለቱ ነው። አየህ ነርሱ ገነስ ለማይገቡ መመጥመጥ የሚችሉት እዚህ ምድር ላይ ብቻ ስለሆነ ነው ይለዋል። ለጊዜው ማስተጋስ ቢችልም ልጁ ግን በሌላ ጊዜ ጥያቄውን በሌላ መልኩ አቀረበ። አባ እሺ ምናልባት እኛስ ገነት ባንገባ ጀላቲ ሳንመጠምጥ ልንቀር ነው ይለዋል። አየህ የዳ ተስፋ እንዲነው አለው። ብቻ ልጁ እንደምንም ይሁን ሁሉ ችሎ አደገ። እንዴት እንደሆነ ባይታወቅም ከጎረመሰ በኋላ ከተማ ውስጥ የሚገኝ መስጊድ ውስጥ አሰጋጅ ሆነ። በቅልጥፍናውና መስጊድ ውስጥ በሚያደርገው ተግባር ከተማ ውስጥ ትልቅ ከሚባሉት ቱጃር ጋር ተዋወቀ። ቱጃሩ ሀጂም በታዛዥነቱ ይወዱታል። የማያልቀው ምኞቱ ገፍቶት የኒን ቱጃር ሴት ልጅ አፈቀረ። አባቱን ሄደና አባት ይሁይ የሀጂ ገሌ ልጅ አፈቅሬያታለሁና ለጋብቻ ሄድና ጠይቅልኝ ይለዋል። አባቱ ይህን ሲሰማ በጣም ይደነግጥና እኔ ሄጄ አልጠይቅም እንኳን እኔ ሄጄ ልጠይቅ ቀርቶ በሆነ አጋጣሚ ሰውየው ከሰሙ እኔንም አንተንም ያጠፉናል እናም ቢጤን ፈልግ ይለዋል። ልጅ ግን ይህን የሚሰማ አልሆነም። አንድ ቀን ሰተት ብሎ ሄዶ የልጅቷን አባት ሀጂ በጥብቅ ፈልጎታለሁ ጉዳዩ ለርሶም ለኔም እጅግ ጠቃሚ ነገር ነው ይላቸዋል። ሀብታሙ ሰውዬም ይህ ወጣት የሆነ ሚስጥር አግኝቶ ነው በድፍረት የጠየቀኝ ይሉና ቤታቸው ይጋብዙታል። ከግብዣው በኋላ ምንድነው ጉዳዩ ወጣቱ ይሉታል። ልጅዎትን በጣም አፍቅሬያታለሁና ለጋብቻ እንዲሰጡኝ ነው ይላቸዋል። ስለ ቤተሰቡ ሲጠይቁት ቤተሰቦቹ ድሆች እንደሆኑና አባቱንም በስም ጠርቶ ተናገረ። ሀብታሙ ሰውዬም ለጊዜው ምንም ሳይሉ አባቱን ይዞ በማግስቱ እንዲመጣ ይነግሩታል። ወጣቱም በታላቅ ተስፋ አባቱን ይዞ በማግስቱ ወደ ሀብታሙ የልጅቱ አባት ቤት ይደርሳል። ሰውየው ትናንት ያሳዩትን ትግስት ረስተው አራስ ነብር ሆነው 2000 ብር ቆጥረው ለአባትና ልጁ ሰጡና ከነገ ጀምሮ ወደምትሄዱበት ሂዱ፣ ከዚህ ከተማ ባያችሁ ድራሻችሁን እንደማጠፋው ቁርጥ መሆኑን ዕወቁ ብለው አሰናበቷቸው። በእርግጥ በወቅቱ 2000 ብር በጣም ብዙ ብር ነበር። አንድ መምህር በወር የሚከፈለው 3 ብር ብቻ ነበርና ነገር ግን ሀብታሙ ሰው ልጃቸውን አንድ መናጤ አፈቀራት ተብሎ መወራቱን በራሱ እንደ አንድ ትልቅ ውርደት ስለቆጠሩት ከአካባቢው በፍጥነት እንዲሰወሩላቸው ነበር። የወጣቱ አባት ጊዜ አላጠፉም። በማግስቱ ከ2000 ብር የሚደርሰውን 1000 ብር ተቀብሎ ወደ ሳውዲ አረቢያ ተሰደደ። ሙግደኛው ወጣት ግን የሚመጣውን አያለሁ ብሎ 1000 ብር ይዞ ምጽዋ ከተማ ይንጎራደድ ጀመር። በአንደኛው ቀን የሱ ቢጤ ጓደኞች ለሆኑት ያጋጠመውን ዘርዝሮ ይነግራቸዋል። ጓደኞቹም ይህማ ቀላል ዘዴ ነው ይሉና አንድ የታወቀ ጠንቋይ አለ፣ ከእርሱ ዘንድ እንወስድሃለን። በድግምት ያፈቀርካት ልጅ በአንተ ዙሪያ እየተሽከረከረች ብን ብላ እንድትወድ ማድረግ ይቻላል። እርሷ ከወደደች ደግሞ አባቷ ምን ማድረግ ይችላሉ? ሳይወዱ በግድ ይድሮልሃል ይሉታል። በዚህ ምክር በእጅጉ ተደስቶ ወደ ተባለው ጠንቋይ ሄዶ ጉዳዩን በዝርዝር ያስረዳዋል። ጠንቋዩም ልጅቷ እንድታፈቅረው ማድረግ እንደሚችልና ለአገልግሎቱም 100 ብር እንዲከፍለው ይጠይቀዋል። ወጣቱም ሳያቅማማ 100 ብሩን አውጥቶ ይከፍላል። ጠንቋዩ ክፍያውን ከተቀበለ በኋላ ልጅቱ እንድታፈቅረው የሚያደርገው ጅኒ እንደሆነ፣ እርሱ የሚያደርገው ጅኒውን መጥራትና ስራውን ሲጨርስ ማሰናበት እንደሆነ እንደሚቻል ማስተማር መሆኑን ይነግረዋል። ለዚህም ጅኒውን እንዴት መጥራት እንደሚችል ለመማር 1 ሳምንት፣ ጅኒውን ስራውን ሰርቶ ሲያበቃ ለማሰናበት ደግሞ ሌላ 1 ሳምንት፣ በጠቅላላ 2 ሳምንት በትዕግስት ከእርሱ ዘንድ መማር እንዳለበት ያስገነዝቧል። ወጣቱ በዚህ ተስማምቶ ትምህርቱን ጀመረና በመጀመሪያው ሳምንት ጅኒውን መጥራት ወይም መሳብ በአግባቡ ተማረ። ይሁን እንጂ ልጅቱን በፍቅር አማሎ በእጁ ለማስገባት ከመጓጓቱ የተነሳ የማሰናበቻውን ትምህርት ሳይማር ቀሪውን ትምህርት አቋርጦ ጅኒውን ጠራና መጣ። ጅኒውም በትዕዛዙ መሰረት ፈጸመ። ልጅቱም ወደ እርሱ መጣች። ነገር ግን ማሰናበቻውን ስላልተማረ የጠራውን ጅኒ በምን ያሰናብተው? በመጨረሻ ልጁ አበደ። በምጽዋ ከተማ ለብዙ ጊዜ እብድ ሆኖ ተጎሳቁሎ ኖረ። እናም ኢትዮጵያ ውስጥም ይህ እንዳይሆን እፈራለሁ፣ ጅኒውን ስለመሳብ እንጂ ማሰናበቻው የተዘጋጀ አልመሰለኝም አልኩት አለን። አምዶክም መልሶ ተው እባክህ እንደዚህ አትበል አለኝ አለን። በመሃል ዝም ብሎ ቆየና የፈራሁት አልቀርም፣ ያው አገሪቱ ላይ የሆነው ሁሉ ታውቁታላችሁ አለን። የሆነው ሁሉ ታውቃላችሁ ሲለን ነገሩ ግልጽ ነበር። ከለውጡ በኋላ ለተቃዋሚዎቹ ጥሪ ማድረግ መልካም ቢሆንም ጊዜው አልነበረም ወይም በቂ ዝግጅት አልተደረገም ነበር። እናም ደጋፊውም ተቃዋሚውም አንቂናይ ባዩም ሁሉም ቂምና በቀሉን እንደተሸከመ ለእርቅና መግባባት ሳይዘጋጅ ደም የለመደውን ጠመንጃውን እንዳነከተ፣ ጥላቻ መዝራት የለመደውን አንደበቱን እንደሳለ፣
كوست كمين تكتكو تكوسات لي باير بمدر متو تجمرا بحالا يهونا هونا هكاريتو بطاريكوا تايتو بميت تاووك ونيتا لفتو عداريو چيگن بواتشو كتمو چودمو يبالابتوش فابريكاو چن نارشاوش تكاتلو ساور قانون تزقزقو تزقلا ريساتوان گنزن عالكسن بكبر يمننا سارفزب كمكاكلاچن بوتو عرماني سوچ مسكينوچ سكن نيوتاچو بسات تكاتلو مسكين عرسو عدروچ سيتوچ هسانات بغفتا چفچفو بفيديو يتكررزو بدوزر بجملا تكبرو مدريتو بدم چكيچ گف ملتو فسسا نساوچن انبايوچ ترا نفس بلا موناچو گادونا صدقاچن يمرغم چرقونا دمسوا وطات يترانو جنني ما سنابچاتن سبناچن بلتوت انيانو ود جننت قيرون كسلام غارا تطالتن علن يميلو باامرو يملالس جمر ترغاغان سنل درسو يدفرسال بزي دنا هنا سنل بزي بكل يبطبطال درسو گنفليلال يطادكوت جبنا من ادرغوالو السكنمنا اندالچو كيانيوا مسرت سكنو يمياسكناتن سلاماچن درسو يگنفلال مرغاغاتاچن درسو يناطال انغافو غازيتنيا وگون قتللنا انديالن بوالا وداجي حمدوك يسودان تقلاي مينستر كونه بوالا تگناينن انديالن سماما بالفو سلوطاتو جني مطرات ينگركنين تاريخ تاستابوسالله الين اونالكوت نيامكو سودان وست انداند نگر اسبننا يلجو چگر اندايگطمن بلن تونهو الين الين يساقا ملكتو گلص نبر موين كراسو زتت يمارال بله كغوربيتو زتت يمارال مونو نو باكه تزبتن صافو يميل مابرتاچا ستتنو مشتون باغراموتنا بقچو تاسلفن تلياكن بولاچن ماامرو يقرو يميمسلين گن اهونم درز جنيون يماسنا بچا منگدا گينتنالو يميلو نو ياگينن گن ايمسلم امباچن كدماچن گار مفسس قتولالنا اساس غاريوچو نوروين ببهار دار كتما لمادرك سوسين ككوتر كواتشو مكنياتو چاندون نواننو كتموا بتانايك دارچه يتمسررت جمونوانو تانايك بتامو دوالو لاني تانايك بچادا لم منفسنو وبهتنو هيوتنو بهار دار كتما كاللو بكن بيان ساندگزي بك بيه سالس سالمو يوالكو باتشو كانات بتاتي مكوتروناتشو كايكو دار كوچو سلم هنا بغريسن شراشر نفسي كسگاي دكمت تلييتا اكال نستا نسانت تغونا اصفايا مايتي مثلن يال ليني كغبزوني نتك تلجيتو غزف نسو چلوت يمياكو مني مثلن يال وقصوم ياسدان يال يمياسكو فاي بنور يمرقا قابت يتدست كبت كده بنور عدو غزيكي كفنت زياركي دستيني ماتات انبتن سقا تانايك يميلا غزيني مثلن يال كوداج قادنيو چيگارا وطابل كبيت سبو چيگار بزنان نامرچي تانايك دارنو بتلي بايكولي بجلباسو قوازم ما ينغ سنغ سالم تسنابچي ودليلا سلامي عالم يمغوازي حال نفسي اسيت تادرغالچ باند لتسنبت كايكو دار قالو تابيات كريستيانات باندو سراته قداسي كتكافلكو بوالا سراتو سيفصم ودايكو غورالكو 3 4 يميونو اساس غاريوچ كدنگل يتسروتن جلبوچاچون ودايكو دار استغتو بلاتو بلسقنتواچو مربوست يگبولاچو ناساوچ يياوتو ود كرتيتو ياسيبالو كلهم مالت يچالال كلي دفدف ያለ ሸሚዝ ከታች በሁዋ የበሰበሱና የተቀዳደዱ ቁምጣዎች የለበሱ ናቸው። የንጋቱ ቁርና ብርድ ጅማታቸውን እንዳቆማተረው ቆዳቸውን እንዳቆረፈደው በቀላሉ መረዳት ይቻላል። ያሳማስገር እጅግ አድካሚ ብርዱም ስቃይ ሲሆን እንዲያም ሆኖ አሳላይ ገኝ ይችላል። አሁን ያስጋሪው ብዛት ሃይቁ ከገጠመው ስነ መህዳራዊ ጫና ጋር ተዳምሮ ያሳምርት ከጊዜ ወደ ጊዜ እየቀነሰ መምጣቱን አሳስጋሪዎቹ በመሬት ይናገራሉ። በጧት የወጣቸውን ለስላሳ ጻይ የሞኩ በዝምታ የተንጠለለውን ቅዱስ ሃይቅ ያደነኩ የሚያደርጉትን ቆም ያለው አንድ ተደጋጋሚ የሆነ ድርጊታቸው ትኩረቴን ሳበው መረቡ ውስጥ ከገቡ ታሶች ውስጥ አብዛኛውን ወደ ከረጢታቸው ሲያስገቡ አልፎ አልፎ ወደ ሃይቁ መልሰው ይወረወራሉ። የወረወሩትን ደሞ አሞሮስ ተሻምተው ይውጡታል። የሚወረወሩትን ጠጋብ እየሳይ ያዋሳ ነው። አንዱን ከውሃው ላይ አንስቼ ይሁት የማይንቀሳቀስ ከመሆኑ ውጭ ምንም የተለየ ነገር የለውም። ጉዳዩን የማው ጉጉስ ስለሳደረብኝ አንዳንዱ ናሳ ለምን መልሰው ወዳይቁ እንደሚወረውሩት ጠይቀኳቸው።
ጋሼ የሞተ ስለሆነ ነው አላንደኛው መረብ ውስጥ ሲገባና ኳውስ ተወጡት ያው መሞት ይቀራል አልኳቸው ግራ ገብቶኝ አይ አይደለም ኳውስ እናውጣው የሚሞተውና ቀደም ሲል ኳው ውስጥ ሞቶ የቆየው የተለያየ ነው እኛ ደግሞ ቀደም ብሎ የሞተው እናውቀዋለን አለ ሌላኛው ግን እኮ ለኔ ቢጡ አይታወቀም አልኳቸው ለምድ ለሌለውና ለደንበኛው ላይ ይታወቅ ይችላል እኛ ግን ስለምናውቅ እዚህ ነው የምንጥለው አለ ሶስተኛው አይ መቼም ሰው ካላወቀው ስል ነገር የገብቷቸው ነው ጋሽ እኛ የሞት አሳ አንሽጥም ክፉ ኃጢአት ማለት የሞት አሳ መሽጥ ነው አለ አንደኛው ቀና ብሎ ወደ ቤተ ክርስቲያኑ እያመለከተ ሌላኛው ተቀብሎ እንኳን የሞት አሳ ሸጠን እንዲሁ የእውነት እየሰራንም አላለፈልንም ብሎ ቅጩን ነገረኝ ቆሜ ለረዥም ሰዓት አየኋቸው እያንዳንዳቸው ከአስር እስከ አስራ አምስት የሚሆኑ አሳዎችን ወደ ከረጢታቸው አስገብተዋል እያንዳንዳቸው ሶስት ወይም ሁለት የሞት አሳ ጥለዋል ለእውነትና ለሐይቁ ሲሉ የጣሉት ምርት አጠቃላይ ካገኙት ትንሽ የማይባል ድርሻ ነበረው ለእነዚህ ምስኪን አሳ አስጋሪዎች በገንዘብ ቢሰላ ቀላል አልነበረም ግን ከድህነትም በላይ ሀቅ በለጠች ከሽርፍራፊ ገንዘብ እምነትና ሞራል በእነርሱ ዘንድ ገዘፈ በሀገራችን ጆሮን ጭው የሚያደርጉ የትውልድን ሞራል የሚያዋርዱ በርካታ ማጭበርበሮችን እንሰማለን ጀሶና የእንጨት ፍቅፋቂ ጨምሮ እንጀራ ጋግሮ የሚያቀርብ ማርና ቅቤ ጋር ባዕድ ነገር ቀላቅሎ የሚሸጥ ከኪሎ የሚቀንስ ከሜትር የሚቆርጥ ከነዚህ በጣም የተሻለ ኗሪ የሆነ ሰው ተዋርዶ ሲያዋርደን አይተናል ሀገር ገንቢ የተባለው ባለሀብት በኢንቨስትመንት ስም ከቀረጽ ነጻ ከተፈቀደለት በላይ ሲያምታታ ምርት ሲደብቅ ሲሚንቶ ብረቱ ዘይቱ አይቀር ሲጭበረበር ማየት የተለመደ ዜና ሆኗል እውነተኛ ዕቃ ገዛን ብለን በመልክና በቅርጽ በተመሳሰለ ፍሻሌ በየቀኑ መጭበርበር እጣ ፈንታችን እስኪመስል ድረስ ያቆስለናል ከባለሥልጣን እስከ ባለሀብት ከሃይማኖት መሪ እስከ ልሂቅ እውቀት ሃይማኖት የሕዝብ ሥልጣን መሸቀጫ በሆነባት አገር እነዚህን ንጹሐን ማን ሰጠን ከወረደብን የክህደት ዝናብስ በማን ጸጋ ተከለሉ ኋላ ላይ የተናገሩትን ሰከን ብዬ ሳስበው ወደ ሐይቁ እየለዩ ሲጥሉ ያየሁት የሞተውን አሳ ብቻ ሳይሆን ሐሰትን ከእውነት ቅጥፈትን ከሞራል ኩነኔን ከጽድቅ እያንጓለሉ ጭምር እንደሆነ በአእምሮ የተሳለ ከፊቴ የማያቸው ከሐይቅ ሞገድና ከድህነት ጋር የሚፋለሙት አሮጌ ልብስ የለበሱ ምስኪኖች ታማኝነታቸውና ሞራላቸውን በተገነዘብኩ ጊዜ በአእምሮ ውስጥ ተለወጡብኝ ክርስቶስ በገሊላ ባህር አብሯቸው እንደነበረው አሳ አስጋሪዎቹ የዘብዲዮስ ልጆች ዓለምን ሊያጣፍጡ የተጠሩ የዚህ ዓለም ጮህ ሆኑብኝ ከላያቸው ላይ የነተበው ድፋም ልብሳቸው በጻዳ ልብስ ተቀይሮ በብርድ የተኮማተረው ጡንቻቸው በቁር የቆረፈደው ቆዳቸው ተለውጦ ንጹሐን ፍጥረታት ሆነው ታዩኝ ኢትዮጵያ እንደዚህ ያሉ ሞራላቸው የገዘፈ ምነታቸው የጸዳ ንጹሐን ግን ድሆች የሆኑ ሰዎች አገር ናት ድህነት መጥፎ ቢሆንም ማጣት ሞራላቸውን ያልሰበረባቸው ችግር እምነታቸውን ያላስበላቸው የብዙ ንጹሐን ሰዎች አገር ናት እነርሱ እስካሉ ድረስ ዝናብ ይዘንባል ፀሐይ በምስራቅ ወጥታ በምዕራብ ትጠልቃለች ሕፃናት ያድጋሉ አረጋውያን ይጦራሉ በእነሱ የተነሳ ኢትዮጵያ እንደ ሰዶምና ገሞራ ሳትጠፋ ለዘላለም ትኖራለች ነገር ግን መርገማችን መጭበረበራችንና መከራችን የሚመነጨው የዕለት እንጀራ የዓመት ልብስ መጠለያ ጎጆ ከማይቸግረው ከባለ ሀብት ከተማርኩ ባይ የሀገር ኃላፊነት አለብኝ ባይ ባለሥልጣን መሆኑ በእጅጉ ይገርማል ለማንኛውም እናንተ ለፍቶ አዳሪዎች የሞራልና የእምነት ፈርጦች የጣና ሐይቅ አሳ አስጋሪዎች በዚያች የጭንቅ ቀን የእሳት ማጆች አባት ክርስቶስ ለፍርድ ሲመጣ ምሕረት እንዲያደርግልኝ አስቡኝ ስሜን የማታውቀው የሥራ ባልደረባዬ የዶክተሬት ትምህርቴን ጨርሼ ወደ ሀገሬ ከተመለስኩ በኋላ ለብዙ ጊዜ እንግዳ ሆኖ መልመድ የተቸገርኩት በሁሉም ቦታ በሁሉም ሰው ዶክተር እየተባልኩ መጠራት ነበር። ከስሜ በፊት ዶክተር የሚለውን ቀጽሎ በደንብ ስሜን መጥራት አንድ ነገር ነው። ነገር ግን ዶክተር ብቻ ብሎ መጥራት ሁልጊዜ ምቾት የማይሰጥ ስሜት ይፈጥርብኝ ነበር። በተማርኩበት ዩኒቨርሲቲ ከፕሮፌሰር የጀምሮ ሌሎች ፒኤችዲ ያላቸው ለመጀመሪያ ጊዜ ለመተዋወቅ ወይም የሆነ ኦፊሴላዊ የሆነ መድረክ ላይ ካልሆነ በስተቀር በስማቸው መጠራራት በጣም የተለመደ ነበር። ስሜን አቆላምጠው ከሚጠሩኝ ቤተሰቦቼ ጀምሮ አሳጥረው የሚጠሩኝ ጓደኞቼ ጭምር ዶክተር የሚለውን ስም በአንድ ጊዜ ለመዱት። በኃላፊነት ተመድቤ በምሰራበት ድርጅትም
هلوم على ما يو يميلون سمين تتو دكتور يالوي ترون جمر دكتور يميلو سم كمدقاقم يتنسا بدر جتاتشن تكتر يميسارو يه پروجيكت يقول بس سراتنجوش دكتور يميلون سم سيسمو وان نسمي يمسلاحجو غاشي دكتور يالوي ترون جمر ناتن نبات يوتو لينسم يترسا بدكتور تتكتو كسو ملي غاشي يميل يتجمر بكا سباوي النتي ارتفشال يوني يدي مسلين بر عند كان كاندامة بلاي عبران يسراتشون يدرج تاچن سراتنجا إثيوبيا يرمنغر يرات كيت كبهار دار ودا ديسا باندت كورتر للا قوات يهيج يسرا بالدروي اججك توت كننا تاتاري سراتنجا بمونوا بتام يمت كربنجنا يما كبرات نبرج ارسوام لني اللات كربيتا كسرا بالدربانت ودا وندمنات يازن بلا نبر باز اسقوات مسرات تكيت ويرو درسا يهيرج بطن لا يرمنغر سراتنجوش ستنقراتجو الشي يتوغاش سمان النبالي لوهتال ارسوام دكتور تلالج ما رغون دال لهنو وان نون سموننجي سيلوات كيت تامتو وريو سلك دوالة چلنجينا دكتور سممانو عالجين يتچگرج يهن نيهال يتقراربن كامتو بلاي عبرن سرطن اندي سمينات تاوكيم سيلات باورت انينجا بكا هوليم دكتور سلم من نلح سمهنا سبيو علاوكم مالجين ارگج ينگر كاستوالنو ببزو بوتاوچ لكسات يمي چلنو ሆስፒታሉስ ነርስ ወይም ሲስተር ብለን የምንጠራቸውን ስማቸውን ላናውቅ እንችላለን ዶክተሮችም እንደዚያው በሚሊተሪውም ሳጂን ኮሚሽነር ኮሎኔል ጄኔራል ይያልን አክብረን እንጠራ ይሆናል ዋና ስማቸውን ግን በጊዜ ሄደት ላናውቅ እንችላለን በሀገራችን ለማረግና ለሙያ መጠሪያ የምንሰጠው ዋጋ የጋሽበ ይመስላል አንዳንዱ የሥራ መስክ መጠሪያን የማረግ አድርገን በርሱ ለመጠራትና ለመጥራት ያምረናል አርሶ አደር ከሌ አርቲስት ከሌ ድምጻዊ ከሌ ሰዓሊ ከሌ ኮማሪት ከሌ ጋዜጠኛ ከሌ ደራሲ ከሌ ተወዘተረፈ አሁን አሁንማ በተቋም የተሰጠን የማዋቀረርከን መገለጫና መጥሪያ እንደማረግ እንደርዋለን ረዳት ፕሮፌሰር ተባባሪ ፕሮፌሰር ወዘተ በዚሁ አፍቅሮተ ማረግ የተነሳ ማረግ የሚያስገኝ ስልጣናዎችን እየወሰን ባለንበት ወቅት መቆየቱ አላስችልን ይያለ እጩ ዶክተር እጩ መሐንዲስ የሚል መጥሪያ በአደባባይ ይዞ መውጣት የተለመደ ሆኗል ማረጎች በአካዳሚ እድገት ወይም በመልካም ስብዕና ሊሰጡ ይችላሉ። እንደዚህ አይነት ማረጎች በሁሉም ቦታ በሁሉም ጊዜ በውጭው ዓለም መጠሪያ ሆነው አናያቸው። በርግጥ አንዳንድ ማረጎች ከአካዳሚው ውጤት ያይዘው የሰነ ልቦና ዋጋ ለተገልጋዩ ለማስተላለፍ ሲባል የሚሰጡ በተለይ በሥራ ቦታ ሁሌም ልንጠራባቸው የሚገቡ ማረጎች አሉ። ለምሳሌ የህክምና ዶክተሮች ለህሙማኑ ተስፋ የሰነ ልቦና መቃነስ ሲባል በህክምና ተቋማት ውስጥ ከነጭ ጋውናቸው ጋር ዶክተር እየተባሉ ሊጠሩ አስፈልጓል ለነርሱ የተለየ ደረጃ ከመስጠት አንጻር ሳይሆን ህሙማኑን ከማጽናናት አንጻር ነው የጸጥታ ካላት ኢንስፔክተር ኦፊሰር ኮማንደር ቢባሉ በህብረተሰብ ውስጥ የህግ ልዕልና ስሜት ይፈጥራሉ ክቡር ዳኛ የሚለው ፍትህን ከማስፈን አንጻር ማረጉ ግድ ይላል ከዚህ ውጭ ኦፊሻል ተግባቦት ካልሆነ በስተቀር አንድን የገብርና ባለሙያ ወይም የሂሳብ ሊቅን እድርና ቆም መካከል ወይም መጠጥ ቤት ዶክተር ወይም ፕሮፌሰር ብሎ መጥራትም ሆነ መጥራት ራስን ወይም ሌላውን ለማግዘፍ ከፊውዳላዊ አስተሳሰብ የመነጨ ግብዝነት ካልሆነ በስተቀር ምንም ማህበራዊ ፋይዳ የለውም። አንዳንድ ማረጎች ደግሞ ለሙያው የተሰጡ በመሆኑ ከሙያው አውዱጭ ትርጉም የለሽ ይሆናሉ። ለምሳሌ በመሰረቱ ፕሮፌሰር የሚለው ማረግ ለመምህርነት የተሰጠ መጠሪያ ነው። ፕሮፌሰር የሚለው ማረግ ከመምህርነት ሙያው ውጪ ሲሄድ አብሮ መውሰድ ሳይ ወይም ጨረቃ በሌለችበት የራስን ጥላ እንደመፈልግ ነው። ናም ይሄ ሰው ግብርና ሚኒስቴር ወይም የውጭ ጉዳይ ሚኒስቴር ቢሆን በቃ ሚኒስቴር የሚለው የሚበቃ ማረግ ነው። ፕሮፌሰር የሚለው ከሲቪ ጋር የሚቀመጥ ይሆናል እና ይሄ ምን ክብር ይቀንሳል። አምባሳደር የሚለው ማረግም እንዲሁ ይመስለኛል። በብዙ ሀገሮች የመንግስት ባለስልጣናት በተለይ ሚኒስቴሮች ጠቅላይ ሚኒስቴሮች ፕሬዝዳንቶች በአካዳሚው ማረጋቸው ሲጠሩ አይሰሙም። በህዝብ ተመርጠው ከተሰየሙበት የመንግስት መስሪያ ቤት በላይ ሌላ የክብር ድሪቶ የላቸውም። ሲሾሙ የቀደመው ስራቸውና ስኬታቸው በዝርዝር ይገለጻል። ከዚያ በኋላ ግን ለህዝቡ ሚኒስቴር ወይም ጠቅላይ ሚኒስቴር ናቸው ወይም ፕሬዝዳንት ናቸው። አሁን አንድ ማረግ አልበቃን ይያለ አከታትሎ ማረግ መደደር ስምንና ማንነትን ከሰዎች ሊና የማረቅ አባዜ እየጨመረ መምጣቱ በጣም ይገርማል። ዶክተር አባ ከሌ ዶክተር ፓስተር ከሌ ሚኒስቴር ዶክተር ከሌ ዶክተር ሸክ ከሌ ዶክተር ኢንጂነር ከሌ ዶክተር አምባሳደር ከሌ ክቡር ዶክተር ከሌ ወዘተ። እስቲ ከክቡር በላይ ምን አለ? ናም ይሄን ሁሉ የማረግ ድሪቶ የምንሽከመው ለምን ይሆን ብዬ
ብዙ ጊዜ ይገረማለሁ በርገት በሀገራችን ከህዝቡ ቁጥር አንጻር የተማረውና ማረግ የሚቀጸለው ሰው ቁጥር ትንሽ ከመሆኑ የተነሳ በርቆኖብን ሊሆን ይችላል ግን ከህዝብ ርቀን ለመታየት ቆነ ምን ያደርግልናል ለሰው እንደስሙ ለጆሮ የሚጥመው ቃል የለም ይባላል ይህን ጣፋጭ ቃል በተደረደረ ማረግ በመሸፈን ሰባዩ ደስታን ለምን እናጣለን የተቋማት መርነት ስልጣና የምትሰጥ አንዲት ወዳጄ ባንድ ወቅት በእኛ ሀገር የትምህርት ውጤትና ማረግን ከጥቅምና ከክብር ጋር በቀጥታ የማያዝ በሽታን ስታስረዳ ዲግሪ ወይም ማረግ መያዝን ወይም ሃቪንግና በዚያ ልክ ሆኖ መገኘትን ወይም ቢንግ ለያይተን አለማወቃችን ነው ብለብር በመያዝ ብቻ ወይም ሃቪንግ እድገትና ክብር ከማህበረሰቡ ከተቋማት ከመንግስት መጠየቅ አገር ያቆረቁዛል ሁሉም ማረጉን የሚፈልገው ሆኖ በመገኘት ሳይሆን በመያዝ ስሌት ህብረተሰቡ ላይ ሸክም ለመሆን ወይም ገዝፎ በመታየት የሞራልና የቆስጥቅም ለመቀራመት ይመስላል ታዋቂው አደራሲ ሊሳ በበሬ ለማረግ ቀድመው የሚጨነቁ ሰዎች ማረግ ለሚያስከትለው ጥቅም ትኩረት የሚያደርጉ ናቸው በማለት የተናገረችው በሀገራችን ወደ እውነትነቱ ያዘነብላል አንዳንዱ እንዴት ማረግ ሆኖ ለአደባባይ መጠሪያ እንደበቃ አይገባኝም ለምሳሌ ረዳት ፕሮፌሰር የሚል ማረግ በሚዲያ ሲሰማ ግር ይለኛል የሥራ መደብ ሆኖ ኋላ ላይ ቢመጣ ጥሩ ነበር ነገር ግን ማረግ ሆኖ ስሙን ሲቀድመው ክብሩ የት ላይ እንደሆነ መረዳት ችግር አለው ረዳት ፕሮፌሰር ማለት የፕሮፌሰሩ ረዳት ማለት ነው ለክ የመኪና ሾፌር ረዳት እንደምንለው ነው የፕሮፌሰር ረዳት ነኝ ማለት ምን ከፍታ ይሰጣል ይልቅ ኋላ ላይ አንደኛውን ፕሮፌሰር መባሉ አይሻልም መቼም ሰው ከፈለገና ለዚያ ከደከመ ማሳካቱ አይቀር ወዳጆቼ ለምርምር ተግባር ከውጭ ሀገር ዩኒቨርሲቲ መጥተው ለሥራ መስክ ስንወጣ ሾፌሩም ሌላውም የምናገኛቸው ሰዎች ሁሉ ዶክተር እያሉ ሲጠሩኝ ግራ ሲገባቸው ብዙ ጊዜ ታዝቢያለሁ እንዲያውም የሚጠይቁኝ ሁሉ አሉ ይህንን ስለማውቅ ላለመሳቀቅ ተውብልም ክብር መቀነስ እየመሰለው ሰው ሻይልም እና ምግብ ቤትም ገበያም ሰርግም ድግስም እድር ላይም ዶክተር ፕሮፌሰር አምባሳደር ኢንጂነር እንባላለን እዚህ ላይ ዩኒቨርሲቲዎች የሚሰጡት የክብር ዶክትሬትም መደበኛ መጠሪያ መሆኑ ሲታይ ብዙ ያልተረዳነው ጉዳይ ያለ መሆኑ ግልጽ ነው ማረግ ምንድን ነው መጠሪያውስ እንዴት ነው የሥራ ዘርፍ ማረግ ይሆናል ወይ የሚለው ትልቅ የፕሮቶኮል ጥያቄ ይሆንብናል በውጭ ዓለም ራሳቸውን ሲያስተዋውቁ እከሌ ይባላለሁ ዛሌ ነኝ እከሌ ይባላለሁ ጂኦሎጂስት ነኝ ኮንስታብል ነኝ ገበሬ ነኝ ፕሮፌሰር ነኝ ይላሉ ሰውም ሲያስተዋውቁ እንደዚያ ነው እና ቀለል ይላል ሰባዊ ስም ቀድሞ ሥራና ማረግ ሲከተል ተግባቦትን ከፍ ያደርጋል በዚህች ትሁትና ቅን የሥራ ባልደረባይና እኔ መካከል ዶክተር የሚለው ማረግ አጥር እንደሆነ ግልጽ ነው ለጊዜው አጥር በሳጠራ የተሰራ ስለሆነ ደውላ መጠየቅ ይችላልች አንዳንድ ጊዜ ግን የኮንክሪት ግንብ ይፈጥራል መሪና ተመሪን ይለያያል ህዝብና መንግስትን የሥራ ባልደረቦችን ይከፋፍላል የሥራ ተዋረድ ያለ የነበረና የሚኖር ቢሆንም ሰባዊነት ጓዳዊነትና ቤተሰባዊነት ካጠፋ ይህ ዲሞክራሲያዊ የሆነ ግብስ ተግባቦት መፍጠሩ አይቀሬ ነው በሀገራችን በተለያዩ አካባቢዎች የማክበርና የመውደድ ስሞች አሉ ማከላዊና ስነልቦናዊ መልእክታቸው መቀራረብን መዋደድን ማንገስ ነው አቦይ አባኮ ጋሽዬ እትዬ እታለም እታባ ወዘተ የመሳሰሉትን ማስተውስ ይቻላል አሁን ያመጣናቸው የክብር ስሞች ግን ማካበድና ግድግዳ መፍጠር ይመስላል እኔ እስከዛሬ እንዳየሁት እንደ አቶ ወይዘሮ አባ አቡነ ሼክ ሀጂ ወይዘሪት እንደየቋንቋችን ለዚሁ አቻ የሆኑና የተቀራረቡ ማዕረጎች ከኛ ህብረተሰብ ስነልቦና ጋር የሚሄድ ያለ አይመስለኝም የዓለምን ታሪክ የቀየሩ ብዙ ፈጠራ ለዓለም ያበረከቱ ለሰው ልጅ ለልና የማዕዘን ድንጋይ የነበሩ ሰዎች ዶክተር ፕሮፌሰር ኢንጂነር የሚል ማዕረግ ያልነበራቸው ናቸው ማዕረግ ተሸክሞ ከሚንጓልል በነፋስ የተገፋ ዝናብ ከሌለበት ደመና ፍሬ የሌለው መካነ በለስ ከሆነው ይልቅ ያለ ማዕረግ ለሀገር ለወገን የሚደክሙትን ታሪክ ፈልፍሎ የክብር ማማ ላይ ያስቀምጣቸዋል እና ምን ለማለት ነው የሰው ልጅ ክብሩ የሚመነጨው ከተግባሩና በተግባሩ ከሚያስመዘግበው ውጤት ነው ለማለት ነው የነጻነትን ዋጋ የማናውቅ ነጻ ሰዎች
አሜሪካን ሀገር ለሥራ በተመላለስኩባቸው ጊዜያት ከመያስደንቁኝና ከመያስቀኑኝ ጉዳዮች መካከል ዋናውን ማካፈል ጠቃሚ መስለኛል። አሜሪካ በተለያዩ ዘመናት ባካሄደቻቸውና ባሸነፈችባቸው ምሁን በተሸነፈችባቸው ፍታዬ የሆኑም ያልሆኑም ጦርነቶች የተሳተፉና መስዋዕት የከፈሉ ወታደሮችን ለመዘከር የተሰጠው ትኩረት የሚያስቀና ነው። አስከሬናቸውን በማምጣት መቅበር የተቻለውን እጅግ ላይን ማራኪና ንጽህናው በተጠበቀ የተለየ ስፍራ በክብር እንዲያርፍ ተደርጓል። በአሜሪካ በተለያዩ ግዛቶች እጅግ በሚያምሩ ዛፎች ተከቦ አረንጓዴ በለበሰ መስክ ላይ በስርዓት የተደረደሩ ነጫጭ የመቃብር መታሰቢያዎች ወይም ሄድስቶንስ ካዩ እርሱ የአሜሪካ ወታደሮች መካነ መቃብር ነው። ለምሳሌ በዋሽንግተን ዲሲ የሚገኘው የአርሊንግተን ብሔራዊ ወታደሮች መካነ መቃብር ስፋቱ 259 ሄክታር ሲሆን 400 ሺህ ወታደሮች መቃብርን ያቀፈ ነው። አንደኛው መቃብር ላይ እንደሚከተለው የተጻፈው እጅግ ልብ ይነካል። Here rests in honored glory a comrade in arms known to do. አስከሬናቸው ማምጣት ያልተቻለው ደግሞ የዘመቱበት ቦታና የጦርነቱ አውድ በአግባቡ ተገልጾ አውልት ቆሞላቸዋል። የስም ዝርዝራቸው በእብነበረድ ወይም በወርቃማ የነሐስ ወይም መዳብ ሰሌዳ ተነግሶ ለተውልድና ለጎብኚ በአማረ ሁኔታ እንዲታይ ተደርጎ ተዘጋጅቷል። በአጋጣሚ በጦርነቱ መሳተፋቸው ቢታወቅም ስማቸው የማይታወቅበት አጋጣሚ ሊኖር ይችላል። የአካባቢ ሚሊሻዎች ወዶ ዘማቾች እንደ መደበኛው የጦር ሰራዊት ስማቸው ቀደም ብሎ የተመዘገበ ላይሆን ይችላል። ይሁን እንጂ ነዚህም ከታሪክ መዝገብ በአደባባይ ከመታወስ አልተዘለሉም። To the unknown soldier ላልታወቀው ወታደር ተብሎ መታሰቢያ ቆሞላቸዋል። እጀረጀሙ አሜሪካ ከሀገሩ አርቃ ባካሄደችው ጦርነትም ሟች ወታደሮቿን ወደ ሀገር ቤት ማጓጓዝ ቢያስቸግርም በሰው ሀገር ቦታ ገዝታ ከልላ ውብ የመካነ መቃብር ስፍራዎችን አዘጋጅታለች። ለምሳሌ በቤልጅየም በፈረንሳይ በእንግሊዝና በቱኒዚያ የወታደሮች መካነ መቃብሮች አሏት። በጉብኝቴ እንደታዘብኩት ጊዜው ቢረዝምም የልጅ ልጅ ቤተሰብና ጓደኛ በስማቸው አንጻር አበባ ሲያስቀምጡ ተመልክቻለሁ። የወታደሮቹ የመቃብር ስፍራ የሚያስበረግግ ወይም የሚጨፈግግ ስሜት ሳይሆን ለመናፈሻ የሚሆን ተመስጦን የሚያጎናጽፍ ሁሌም አረንጓዴ የለበሰ አልፎ አልፎ በሚቀመጡ አበቦች ያጌጠ ነው። ለአሜሪካ ሕዝብና መንግስት ንጻነት ክብርና ጥቅም ሲሉ ውድ ንጻነታቸውን የከፈሉ በመሆናቸው መታሰቢያዎቻቸው በክብር የተያዙ ናቸው። መታሰቢያቸው ሆኖ ለዘላለም ተቀምጧል። ልጅ የልጅ ልጅ ዘመድ ጓደኛ በመስዋዕትነታቸው በአደባባይ እንዲቆራ በሞታቸው እንዳይጸጸት በሚያስችል መልኩ ተሰርቷል። አሁን ያለው ትውልድም ለሀገሩ ቢሰለፍ ደመከልብ ታሪኩ ዳዋ ለብሶ የሚቀር እንዳልሆነ መተማመኛ ሆኗል። የአሜሪካን የጦር ኃይል መቀላቀል በህይወትም ላሉት በሁሉ ነገር ቅድሚያ የሚሰጥ በሞት በመለየትም ትልቅ ባለ ታሪክ የሚያደርግ ሙያ በመሆኑ በጋድ ይታያል። እናም አሜሪካ በዓለም ላይ ለምትከሄደው ግዙፍ ወታደራዊ እንቅስቃሴ ወይም ኦፕሬሽን የሚሰለፉላት ወታደሮች አታጣውቅም። ዋሽንግተን ዲሲ አብርሃም ሊንከን መታሰቢያ አካባቢ ባለው በሁለተኛው ዓለም ጦርነት ለተሳተፉ ወታደሮች መታሰቢያ ሐውልት ላይ ሁሉንም ስማቸውን ለመዘርዘር ባይቻልም ወርቃማ ኮከቦችን በመደርደር አንድ ኮከብ 100 የሞቱ ወይም የጠፉ ወታደሮችን እንዲወክል ተደርጎ በጠቅላላ 4048 ወርቃማ ኮከቦች ከእብነበረድ ሐውልት ላይ ተደርድሯል። ከሁሉ ስር በዚህ ስፍራ ለነጻነት የተከፈለን ዋጋ እናስታውሳለን የሚል ጽሑፍ በእብነበረድ ተነቅዞ ይታያል። ኮርቃማ ኮከቦቹ ግን በወቅቱ የአሜሪካ ፕሬዝዳንት የነበሩት ሃሪ ቱርማን ጀግና ወንዶቻችንና ሴቶቻችን ለሀገራችን ለሰጡት አገልግሎት መቼም ቢሆን መልሰን የምንከፍለው አይደለም፣ ነገር ግን ጥልቅ የሆነውን አክብሮታችንን ተጎናጽፏል። አሜሪካ መቼም ቢሆን መስዋዕትነታቸውን አትረሳም በማለት የተናገሩት በግልጽ ይታያል። የጀግና ወታደሮቻቸውን አገልግሎት መስዋዕትነት ለነጻነታቸው የከፈሉትን ዋጋ ለመካነ መቃብራቸውና መታሰቢያቸው በሰጡት ትኩረት በአደባባያቸው ላይ በግንባር ቀደም በማስቀመጣቸውና በመሪዎቻቸው ንግግር በግልጽ በማንጸባረቃቸው አሜሪካኖች ለነጻነት የተከፈለን ዋጋ የሚያውቁ ንጹህ ህዝቦች ያደርጋቸዋል። በዚሁ ስፍራ በኮሪያ ጦርነት የተሳተፉ ወታደሮቻቸውን ስም ዝርዝርም ከውልት ጋር አስቀምጧል። ሌላው ቀርቶ በኮሪያ ጦርነት የተሳተፉ አገሮች ስምም በክብር በእብነበረድ ተቀምጧል። ኢትዮጵያ ስሟ ከዴንማርክና ከፈረንሳይ መካከል በተርታ ተጽፎ ማየት ልብ ያሞቃል። በዋሽንግተን ዲሲ የአሜሪካ የታሪክ ሙዚየም ውስጥም አሜሪካ አትዋር ወይም አሜሪካ በጦርነት ላይ የሚል ራሱን የቻለ ክፍል ሲኖር ዋናው መልእክቱ የተከፈለውን ዋጋ መዘክር ነው። በዚህ ክፍል
በግንባር የተዋደቁትና ዋናውን የመስዋዕትነትን ጽዋ የተጎነጩት ወታደሮችን ከመዘከር አልፎ በግንባር ተገኝተው ቁስል አጥበው ተንከባክበው ያዳኑ የህክምና ሰዎች ያጀገኑ የኪነት ሰዎች ሞተን ሲጋፈጡ ከጎኑ ነው ያጽናኑ ተስፋ መንግስተ ሰማያትን የሰበኩ የሃይማኖት መምህራን ሁሉ ክፍል ተሰጥቷቸው ተዘክሯል። የአሜሪካው ፕሬዝዳንት አብርሃም ሊንከን የወታደሮችን መታሰቢያ አስመልክቶ የተናገሩት እንደሚከተለው በጽሑፍም በድምጽም ሰፍሯል። እኛ የምንናገረው ሊረሳ ይችላል፣ እናንተ ያደረጋችሁት ግን መቼም ቢሆን አይረሳም። ይህን ሁሉ አይቼ የሀገሬን ጀግኖች ባሰብኩ ጊዜ አንጀቴ የተላወሰ አእምሮ የተተራመሰ ልቤ በሁለት አቤት ስሜት ደከመች። የሀገራችን ኢትዮጵያ ከጥንት እስከ ዛሬ ነፃነቷን ጠብቃ ለመኖር አያሌ ጦርነቶችን አድርጋለች። በእነዚህ ጦርነቶች ጀግናና ውድ ሴትና ወንድ ልጆቿን ገብራለች። በብዙ የጦርነት ታሪኳ ቆራጥ ልጆቿ በራሳቸው ስንቅና ትጥቅ እየዘመቱ ለነፃነቷ መተኪያ የሌላትን ሕይወታቸውን ሰውተዋል። የአካልና የስነ ልቦና ዋጋ ከፍለዋል። በየተራሮቿና ሸንተረሮቿ ለነፃነት ሲሉ ከጠላት ጋር ተፋልመው አፈር ትቢያ ሆነዋል። መስዋዕትነቱም ለኢትዮጵያ ብቻ ሳይሆን ለመላው የጥቁር ሕዝቦችና ሰላምና ነፃነት ፈላጊዎች ጭምር የተረፈ ነበር። ኢትዮጵያ ከመንደርና ከሀገር አልፈው በዓለም አቀፍ ደረጃ አኩሪ ጀብድ የፈጸሙ ጀግኖች እናት ምድር ናት። ከዶጋሌ እስከ ካራማራ፣ ከአድዋ እስከ ማይጨው፣ ከወልወል እስከ መተማ እንዳንድ ቃል ተናጋሪ እንዳንድ ልብ መካሪ ሆነው ለሀገራቸው ነደው ቀልጠው አልፈዋል። እርስ በርስ ባደረግናቸው ጦርነቶችም ለሀገር አንድነትና ለሉዓላዊነት እስከዛሬ ድረስ ውድ ሕይወታቸውን አሳልፈው ሰጥቷል። በዓለም ላይ እንደ ኢትዮጵያ ከጥንት እስከዛሬ ያልተቋረጠ መስዋዕትነት የተከፈለባት ሀገር ማግኘት ከባድ ነው። ትውልድ እንደ ጅረት እየተቀባበለ መስዋዕትነት የሚከፈልላት ሀገር መስዋዕት ለከፈሉላት ውድ ልጆቿ አጽም ማሳረፊያ የሚሆን የተለየ ብሔራዊ መካነ መቃብር ግን የላትም። ከጣሊያን ወረራ በኋላ ቅድስት ሥላሴ ካቴድራል መታሰቢያ እንዲሆን የታሰበ ቢመስልም በአሁኑ ወቅት መክፈል የቻለ ሁሉ የሚቀበርበት በመሆኑ መታሰቢያነቱ ለሁሉም ሆኗል። እርሱም ቢሆን በትላልቅ ማዕረጎች ላይ የነበሩትን እንጂ ተራ ወታደሮችንና ባለዝቅተኛ ማዕረጎችን አያካትትም። መራር እውነታው በቃ የኢትዮጵያ ወታደር አጽሙ ተበትኖ ውድ አካሉ ተቀብሮ የቀረው በየጫካውና በየሸንተረሩ ነው። ይህ ልብ አይሰብርምን? እርግጥ ጦርነት አጣዳፊና አስቸጋሪ በሆነ ሁኔታ ውስጥ የሚደረግ በመሆኑ በጦርነት የተሰዋን ወታደር ወደ ማዕከላዊ መካነ መቃብር ማምጣት ይከብድ ይሆናል። ይሁን እንጂ ጦርነቱ ሲያልቅ አጽማቸውን ማሰባሰብ ይቻል ነበር። ያም ባይሆን በስማቸው መታሰቢያ ማቆም፣ ያም ባይሆን ስማቸውን በመዘርዘር መታሰቢያ ላይ እንዲሰፍሩ ማድረግ በተገባን ነበር። ስማቸው ቢጠፋንስ ያልታወቁ ጀግኖች ማለትስ አንችልም ነበር? ትልቁ ጉዳይ የነጻነቱን ዋጋ የማናውቅ ነጻ ሰዎች መሆናችን ነው። በመስዋዕትነታቸው በተገኘው ነጻነትና ሰላም አግብተን ወልደን ልጅ እናሳድጋለን። ሰርተን ሀብት አፍርተን እንኖራለን። ጎልምሰን ሸምግለን በነጻነት እናልፋለን። ለኛ የመታሰቢያ ሐውልት ሲሰራልን 50ና 60 ሺህ ብር ተከፍሎ በውድ ሳጥኖች ስንቀበር፣ ለጀግኖቹ ግን 3 ክንድ የመቃብር መሬት የማግኘት እድል ነፍግናቸው። ስንቱ የአገር ልጅ ወታደር ሚሊሻ ወዶ ገብ ለኛ ሲል አፈር ዱቄት ሆነ። ስማቸው ዝክራቸው የት አለ? ምናልባት በመከላከያ ሚኒስቴር መዝገብ ቤት ውስጥ አቧራ ለብሶ ፋይላቸው ይኖር ይሆናል። ነገር ግን የት አለ በአደባባይ ዝክራቸው? በተቻለ ጊዜ አጽማቸው የሚያርፍበት ብሔራዊ መካነ መቃብር መቼ ተዘጋጀላቸው? እኛ ሁሉን ረስተን ባስገኙልን ሰላም አሸሸ ገዳሚ ስንል ቀና ብሎ የሚያዩን ቢሆን አይታዘቡንም ወይ? ሰማዕት ነፍሳቸው አታየን አትታዘበን ይሆን? እዚህ ላይ የእጅጋየሁ ሽባባውን አድዋ ግጥምና ዜማ ሳላነሳ በቀር የጀግኖች አጽም ይወቅሰኝ ይሆናል። የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቶ። የተሰጠኝ ሕይወት ዛሬ በነጻነት ሰው ተከፍሎበታል ከደምና ካጥንት። ስንት ወገን ወደቀ በነጻነት ምድር፣ ትናገር አድዋ ትናገር ትመስክር፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ። አድዋ ዛሬ ናት አድዋ ትናንት፣ መቼ ትረሳና የወዳደቁት። የዚች ድንቅ ከያኒ ዜማና ግጥም ከነፍሳችን ላይ ተሰፍቶ ይኖራል። ነገር ግን ዜማውን አጥንትና ጅማት ሰጥተን ስጋና ደም አልብሰን መሬት ላይ ማሳረፍ
يزي تولد تلك الدلم شكم نو كتما كلو سي صدا من نافشاو سي سنادا ليلو كرتو مكلاكيا منستير يامارا فيروسي غربا يتال يجيغنوچو متاسبيا مكان مقابر يتال يسماچو زرزر يين باسبكو قطر يبدل هليناي ياقلشلشنيال باغراچين بزو غفي يسرال بجيغنا وتادروچاچين لا ياساينو گديلشنت گن كغف بلا هونو يسمانيال مرغت يزي صوف رز لنصانت يتكفله واغا يماناوق نصا سوچ يالكوت نصا حزب لا لمالت نو ايتيوبيا حزب جغنان ماكبر ياوقال هاولت باياقوم سم بابنا برد باياسنكس بزفنو بقررتو بلقسو يجغنان سم كتولد تولد ماشغاغر لمادو نو نالولا بانكا تيودروس بلاي زلقه عبد الساغا غبيو بالچا با نفسو بحزب لب ينقسو ناتشو تقادلواتشون لتولد ياستلالفو غن تراو حزب مهنون مكاده اتشالو يون انجي تلقون خلافين نت يميوس دو سراتة منغستنا لحيقان قدهون كتراو حزب بتشالنا بتدراجل ياكنا ونو تيقبان بر زاريم درس يتيب يالجوش كي يمازونو يتممو مسوات النت يكفلو نو نرسون انددمرا شبو يماك قدن يوتا تنتاتشون يوت يكفرن بزيا يميقينيون نس عنتن يموك انمك اتال نورو بتشاسيون ادام چمر نو نام بدلاتشو يمنفنت زون ياكل كاليك اسكاديكيك لمتاسبيا نتاتشو متقات قدي تاتشن نو اسماتشو بكبر يميار فبت بيهرا ويسفرا بتسوو اللات النات مدراتشو لزقات جلاتشو يقبل بكتمو تشاتشن مكاكل كفبلو يميطا يهول تيسرا اللاتشو زمنو يمر جا زمن نو نا اسماتشو بورك قلمي زردر لجو تشاتشنم بمالا اندكو من يوكو انيام ينس عنتن واقا يمنوك نسع سوش لمهون النزقاتش أدوان يأكل ينس عنت كندل تشكمن لنس عنت يمي كفلن واقا يمان نوك ولا تابيس كمهون الندان بيوت لالوتن غنزب بان نسطاتشو أكبروت النسايتشو لاغل قلوت كرميان نسطاتشو سنناكي نياتشو اجن ننساتشو بغمبار تغينتن عزواتشو غفون دم من لخلو كمسوات النتاتشو بوهلا لسماتشو لتاريكاتشو انا كبراتشو مدجن مهوني قبانال بسو قولو سنغاچنن علن اندالناتشو كلو ለኖሯቸውና ለስማቸው ለመታሰቢያቸው ማጥጋት ይኖርብናል ኢትዮጵያ የነጻነት ሀገር ናት ነጻነቷ ደግሞ በመስዋዕትነት የተገኘ ነውና መስዋዕትነቱ ደግሞ በግልጽ በተውልድ ውስጥ ሊከበር ይገባል የታሪክ ምሁራን ኢትዮጵያ ያደረገቻቸውን ጦርነቶች ጠቅለል አድርጎ ከመሰነድ ባለፈ የመስዋዕትነት መጠን ዘርዘር አድርጎ ማስፈር ይጠበቅባቸዋል ምናልባት የፖለቲካ ተጠያቂነትን ለማራቅ ሲሉ የተከፈለ መስዋዕትነት የመደበቅ የተሰዋን ወታደር ቁጥር ማቅለል ዘንባሊ ልታይ ይችላል ስለሆነም የታሪክ ምሁራንና ጋዜጠኞች የጀግኖች ታሪክና ስም ተዳፍኖ እንዳይቀር የመረጃና የሞራል ጫና መፍጠር ይኖርባቸዋል ከሁሉ በላይ መከላከያ ሚኒስቴር ጉዳዩን በባለቤትነት ይዞ እንዳንድ ሪፎርም አጀንዳ ማየት ይጠበቅበታል የጓዶቹንና ባሎቹን ታሪክና ክብር የማይጠብቅ ወለታቢስ ተቋም መሆን የለበትም መልመለን አሰልጥነን ወደ ግንባር የሸኘነውንና ያዋጋነውን ወታደር የመስዋዕትነት ታሪክ በጥቅል ብቻ በመጥቀስ ማለፍ መቆም አለበት ስም አላቸው በስማቸው ሊጠራ የሚችል ቤተሰብ ጓደኛ አላቸው ከሁሉ በላይ ውለታ እዳ ያለበት ህዝብ አለ በታሪካቸው የምትደምቅ ሀገር አለች ኢትዮጵያ እስከዚያው ግን ላለሁ እኛ የማናውቃችሁ ፈጣሪ የሚያውቃችሁ በዱር በገደሉ የወደቃችሁ የሀገሬ ሴቶችና ወንዶች ጀግኖች ሆይ ባካላችሁ ጉዳት በውድ ህይወታችሁ መስዋዕትነት ያገር አንድነት ያጸናችሁ ሏላዊነት ያስጠብቃችሁ ለኛ ለወገኖቻችሁ ነጻነትና ሰላምን ያጎናጽፋችሁ ናችሁና ተገቢውን ክብር የሚሰጣችሁ ውለታችሁን የሚዘክርላችሁ ዘመንና ትውልድ ፈጣሪ ያስነሳላችሁ እኔና እኔን መሰሎች ግን የነጻነቱን ዋጋ የማናውቅ ነጻ ሰዎች ነንና አለማየው ስመኝ በ2002 ዓመተ ምህረት አካባቢ በዋና ስራ አስኪያጅነት በመሰራበት የአበባ አትክልት ፍራፍሬ ልማት ኩባንያ በርሻ ጣቢያው የተገኘው ክትትል ማድረግ የተለመደ ተግባር ነበር ስሜቱን እንጂ እለቱን በማላስተውሰው ቀን እንደተለመደው ክትትል ለማድረግ ከሰዓት በኋላ ከባህር ዳር ከተማ ተነስቼ 16 ኪሎ ሜትር ወደሚረቀው የርሻ ጣቢያ ራሴ መኪና ያሽከረከርኩ ብቻዬን ጓዛለሁ ወደ እርሻ ጣቢያው ለመድረስ 15 ኪሎ ሜትር ሲቀረኝ የእጅ ስልኬ ጮኸ
قطرون على وقوم ويم قدم مسيل يمزقب كتار اللم ترافيك بزوم يمي بزابت يغتار منغر سلونه بغراجي يمكنو مريجي بكأني جي سلكونان سيجي هلو هلكون هلو تينا يستلين يه دكتر علما يوصل كنو هلا يترقى قابا لغرما موغس دمز اون مال لبل هلكو بتلم مدك انا موكشي اندمن الله علما يوصل من يبال الله هلين علما يوصل من يميلون يسم قالات سسما كمدنغت يتنسا يمكنو مري لككوت ما ما من من علما يوسمني بكا دمبربر يوطا دغنتو كبابيو ميراما بمونو مكينو كمنغد وتو شوست بيغابام قلو بقلالو مقوطاطر چالكو بزمني بعالم لا يال هايل سو ويم تواقي سو بيدولللني انكو اندزي يمدنغط ايمسلنيم هيلو هيلو دكتور يلال سلكو است يالو دمص ني دمو كراسيم كمكينوم غار يتاغلكو راسين ود مرغاغات مكينون ወደ መንገድ ለማስገባት እየታገልኩ ነበር መቼም ማንባቢ ሰውዩ ማን ቢሆን ነው ይሄን ያል የተርበተበትክ ማለት አይቀርም ተገቢው ጥያቄ ነው እኔ ራሴ ሁኔታውን ባስታወስኩ ቁጥር አሁን ድረስ ገረማለሁ አለማየሁ ስመኝ አስፈሪ ባለስልጣን አይደለም ታዋቂ ዝነኛ አርቲስት አይደለም በልጅነት ልቦና ይውስጥ ቀደም ብሎ ገዝፎ የኖረ ለራሴ እንኳን ሳይታወቀኝ ለኔ ትልቅ ሰው ሆኖ በህሊኔ የተቀረጸ ቅን ሰው ስለሆነ እንጂ በልጅነት የገነነ ስሙን ያወቃችሁት ሰው እርሱን ለመሆን የተመኛችሁት ሰው በኋላ ዘመን ድንገት ሲደውልላችሁ የሚፈጠሩ ስሜት እንግዳ ስለሆነ እንጂ የአንደኛ ደረጃ ትምርቴን ተወልጄ ባደኩበት አንደ ቤት ሽመይ ጊዮርጊስ አንደኛ ደረጃ ትምርት ቤት ሲጨርስ የሁለተኛ ደረጃ ትምርት ለመቀጠል በወቅቱ የወረዳችን ዋና ከተማ ወደ ሆነችውና ከተወልድ መንደሬ 45 ኪሎ ሜትር ወደ ምትርቀው እስቴ መካነ ኢየሱስ መሄድ ነበርብኝ መካነ ኢየሱስ አጥቀለ ሁለተኛ ደረጃ ትምርት ቤት ተመስግቤ ስማር መንረም እስቲ ከተማ ሞንጭመረ ትምርት ቤታችን ገና አዲስ ነበር በዘመናችን ለሁለተኛ ደረጃ ትምርት ቤት ጥሩ የሚባል ነበር ትልቅ ግቢ ያለው ግድግዳው ብሎኬት በሩ ከብረት የተሰራ መስኮቱ መስታወት የተገጠመለት ነበር በቂ መቀመጫና መደገፊያ ያላቸው ወንበሮች መጸዳጃ ቤቶች መጠነኛ ላብራቶሪና ቤተ መጻሕፍት ነበሩት ቤተ መጻሕፍት ሳይ የመጀመሪያ ነበር ወቅቱ ለነበረው ኒነቴ ብዙ መጻፍት ባንድ ክፍል በሚያምር መደርደሪያ ላይ ተደርድረው ሳይ የመጀመሪያዬ ስለነበር መደነቄን አረሰው ከተመርት ፈረቃችን በኋላ ወይም በፊት ቤተ መጻፍቱን አዘወትር ነበር እንደውም ቤተ መጻፍቱን ከሚጎበኙ ጥቂት ተማሪዎች አንዱና ዋናው ነበርኩ ማለት ይቻላል መጻፍቶችን አንዱን እያነሳሁ አንዱን እየጣልኩ በነበረኝ መጠነኛ የንባብ ልምድ ትንሽ ትንሽ ገጽ እያነበብኩ መልሼ የሸልፉ ላይ አስቀምጣለሁ ብቻ ደስ የሚል ስሜት ይሰማኝ ነበር ከሁሉ የሚደንቀኝ ግን በአብዛኛው መጻፍት መግቢያ ወይም የመጨረሻ ገጽ ላይ አለማየሁ ስመኝ ባይህ የሚል ማህተም ታትሞበት ማየት ነበር ማን ነው አለማየሁ ስመኝ እላለሁ አንድ ቀን ሰፈር አስጀር የቤተ መጻፍቱን አላፊ ለነገሩ ከርሶ ውጭ ሌላ ሰው ከቤተ መጻፍቱ ውስጥ የሚሰራል ነበርም ጋሼ ያልኩት ወቅቱ ወንድ መምህራንና ሌሎች ሰራተኞችን ጋሼ ሴቶችን ደሞ እትዬ ያልነ ነበር የምንጠራው ወደኔ ዞር ብሎ ሲያይ አለማየሁ ስመኝ ማን ነው አልኩት ከንደኛው መጻፍት የመጨረሻ ገጽ ላይ ያለው ማህተም እያሳየው ኦ አለና ባድናቆት ቃና ጋሼ የሚለውን ቅጽል ቀጽሎ ጋሻ አለማየሁ እነዚህ መጻፍቶች የሚልከልን በብዙ ነገር ትምርት ቤቱን የሚያግዝ አዲስ አበባ የሚኖር ባለጸጋ ሰው ነው አለኝ ይሄን ያሰላሰልኩ ያለው ቀጠልና ጎብስኩንክ አንተም እንደርስ መሆን ትችላለህ አለኝ እንዴት ማለት አልኩት በትምርት ጎብስኩንክ ሀብታም ሆነ ትልቅ ሰው ሆነ አንተም ለሌሎች ተማሪዎች ትምርት ቤት ልትከፍት ሌላም ልታደርግ ትችላለህ ማለት ነው አለና ጋሻለማየው ትምርት ቤት ያሰራል ድልድይ ያስገነባል ድሆችን ያግዛል በቃ ልዩ ሰው ነው አለኝ በቃ ከዚያች ቅጽበት ጀምሮ ምኞቴ አለማየው ስመኝ መሆን ብቻ ሆነ መጻፍቶችን ባየው ቁጥር ገስቱ የሚልከልን ሳይሆን በውቅ አጽፎ አስጠርዞ የሚልከልን መጻፍቶቹ ከኛ ትምርት ቤት ብቻ እንጂ ሌላ ቦታ የሚገኙ አይመስለኝም ነበር የስቴ መካነ ኢየሱስ ኑሬ ወራተንና መናተን ሲያስቆጥር ይጋሻ ለማየው ስመኝን ሌሎች በጎ ተግባራትን ማወቅ ቻልኩ ከተማውን በግራና በቀኝ ያጠሩት ቸናና ዋንቃ የሚባሉ ሁለት ወንዞች ላይ እንስሳትም ሰውም እንደልብ የሚሻገሩ በግንቤታ ንጹህ ድልድዮችን አሰርቷል ወንዞች በክረምት ከፍተኛ የውሃ ሙላት የሚያስከትሉ ስለነበር ለአካባቢው ህዝብ ሰቆቃ ነበሩ ያካባቢውስ የዘመናት ችግር ስለተቃለለለት
እረኞችና ጉብሎች በየተራራውና በየሜዳው ይዘፍኑለት ነበር። እንዴ ያሉ አንተም ማለማየህ እኔም ማለማየው እስከ ማታ ድረስ ገበያ ገበየው። ሌሎች ባለሀብቶች በከተማው ቢኖሩም ለዚህ በጎ ተግባር ባለመሳተፋቸው በባለቀኔዎች ተወቅሷል። የኔም አያከሌ ስስቶ ስስቶ አለማየው ስመኝ ሰራው በስሚንቶ ተብሏል። ድልድዮቹን ለመጀመሪያ ጊዜ ሳይ ለካውን ዘን እንዲመሻገር ይቻላል በየመደነቅን መሸፈን አልፈልግም። ባንድና ሁለት ግንዶች ለሰዎች መንጠላጥያነት ከተሰሩ መናኛዎች ያለፈ ጎዳና የመሰለ ትልቅ ድልድይ ስመለከት የመጀመሪያ ነበርና አለማየው ስመኝ ራሱን ችሎ አንደኛ ደረጃ ትምህርት ቤት አስገንብቷል። በጤና ጣቢያ በሆስፒታል ተጨማሪ ህንጻዎችን ገንብቷል። አብያተ ክርስቲያናትን አሳንጿል። ከሁሉ በላይ ግን ለትምህርት ልዩ ትኩረት ይሰጥ ነበር። በተለይ የትምህርት ጥራትን ለማሻሻል ልዩ ትኩረት ሰጥቶ እንደ ሰሌዳ፣ ጠመኔ፣ መጻሕፍት፣ የቤተ ሙከራ ዕቃዎች፣ የእርሻ ማሰማሪያ ቁሳቁሶች፣ የስፖርት ትጥቆችና ኳሶችን ገዝቶ ይልክ ነበር። በትውልድ አካባቢው የደን መራቆትን ለማስቀረት ሌሎች የአካባቢው ተወላጆችን አስተባብሮ ችግኝ እያስፈላ አስተክሏል። በዞኑ ዋና ከተማ ደብረ ታቦርና በወረዳው ከተማ መካነ ኢየሱስ ደረጃውን የጠበቀ ሆቴል አለመኖሩን የተረዳው አለማየሁ ዝመኝ ጓደኞቹን አስተባብሮ ደህና የሚባል የእንግዶች ማረፊያ ሆቴል ገንብቶ ለአገልግሎት አብቅቷል። አላማውም ለትርፍ ሳይሆን ወደ ወረዳው የሚመጡ እንግዶች ማረፊያ ተው እንዳይሳቀቁ ነበር። አለማየሁ ዝመኝ በትምህርቱ ብዙ የገፈሱ አይደለም። ነገር ግን ለሞራልና ለእውነት ያለው ዋጋ በአካባቢው በእጅጉ ይወራለት ነበር። በቆዳና ሌጦ ንግድና ኤክስፖርት የተሰማራ ስራውን በጥብቅ ዲሲፕሊን የሚሰራ እንደሆነ ይነገርለታል። ሌላው ቀርቶ አለማየሁ ስመኝኮ በማዳበሪያ የተመረተ ጤፍ አይመገብም። እዚሁ ከዘመዶቹ ያለማዳበሪያ አስመርቶ የድካማቸውን ዋጋ አካክሶ እየገዛ ነው የሚጠቀሙ ሲባል ይሰማ ነበር። አሁን ሆኜ ሳስበው ስለ ተፈጥሮ ሚስጥርም ቀደም ብሎ በደንብ የተረዳ ሰው ነው ላለው። የኦርጋኒክ ምርትን ጥቅም ቀደም ብሎ ያወቀ ከዘመኑ የቀደመ ሰው ነው። በአጠቃላይ ባደኩበት ወረዳ ዋና ከተማና አካባቢው እንደ አራያ የሚታይ የልማት ሰው፣ በጎ አድራጊ፣ የቢዝነስ ሰውና ኑሮን በጥብቅ ዲሲፕሊን የሚመራ ሙሉ ሰው እንደሆነ ይወራለት ነበር። ሳድግ የምሆነው አለማየሁ ስመኝን የሚለው የብዙዎቻችን ምኞት ነበር ብል የተሳሳትኩ አይመስለኝም። ባለማየሁ ስመኝ ዘንድ ታክስ ማጭበርበር፣ ከባንክ ጋር ባልተጋባ ሁኔታ ድብብቆሽ መጫወት፣ ከባለስልጣን ጋር መሞዳሞድ የሚታሰብ አይደለም። የቆዳና ሌጦ ኤክስፖርቱን አሻሽሎ መጀመሪያ የቆዳ ማልፊያና ማቅለሚያ ፋብሪካ፣ ቀጥሎ የጫማ ፋብሪካ ተከላላይ መድረስ ችሏል። ይሁን እንጂ ቦምብድናና ማጭበርበር የተሞላው የሀገራችን የንግድና ኢንቨስትመንት ስርዓት ለእንደርሱ አይነት ሰው ምቹ የሚሆን አይደለምና እንደ ጀማሪነቱ ቀዳሚ የሀገሪቱ ባለጸጋ መሆን የነበረበት ቢሆንም ብዙ አልተጓዘም። ያም ሆነ ይህ ግን አሁንም ከበጎ ተግባሩ አልተገታም። በጎ ስራው ለትምህርት ባለው ፍቅር እኛን ወገኖችን የትምህርት ጥራት በጠበቀ ትምህርት እንድንማር ባደረገው ጥረት ያልተማረው አርሶ አደር ወገኑ በውሃ ሙላት እንዳይበላ በዘመኑ ትልቅ የሚባል ሁለት ሶስት ድልድይ አሰርቶ የታደገ በብዙ ወጣቶች፣ እናቶችና አዛውንቶች ልብ የታተመ ሰው ነው። ጋሻ አለማየሁ ስመኝ ለዚህ በጎ ተግባሩ የደብረታቦር ዩኒቨርሲቲ የክብር ዶክትሬት የሰጠው ቢሆንም በሚገባው ልክ አመስግነነዋል ብዬ አላስብም። አንዳንድ ሰዎች አግኝቶ ባያነጋግሩን ባይመክሩንም በጎ ተግባራቸው ከላይ ሆኖ በሚረጨው የብርሃን ጨረር የእድገት መሰላሉን ያሳየናል። የጨለመውን ዋሻ መውጫ በር ያመላክተናል። እንረሳው ይሆናል እንጂ በጨለማ ውስጥ በነበረን ጊዜ የብርሃን ጨረር የፈነጠቁልን የየራሳችን አራያ ሰብ አለን። ለማንኛውም ከልጅነት የጀምሮ አራያ ሰብ አድርጌ ሳልኩት ሰው፣ ሳድግ እርሱን የምሆነው ያልኩት ሰው፣ እንደ ዋርካ በገዘፈ ስሙ ስደነቅ ያደግኩበት ሰው ድንገት ስልክ ደውሎ ያውም ሞክሼ ብሎ ስሙን ሲነግረኝ ብርበተበት ብደናገር አይፈረድብኝም። ሃሎ ጋሼ እንዴት ነህ? አልኩ እንደምንም መኪናውን አቁሜና ትንፋሽን አሰባስቤ። የእኔ ጀግና ዶክተር ሆነ ተምረ መምጣትህን ሰምቼ ላመሰግንህ ነው አለኝ። የዶክትሬት ትምህርቴን ጨርሼ ከመጣሁ ወራት ተቆጥሯል። እርሱ በሚወደው የደንና የተፈጥሮ ጥበቃ በዶክትሬት ደረጃ ተምሬ መምጣት ያስደስቶት ሊያበረታታኝ ነበር የደወለው። ለሁሉም እንዲሁ ነው። የሚዛመደውም የማይዛመደውም የሀብታም የሚሆን የድሃ ልጅ ተምሮ ሲወጣ ደስ ይለዋል። ምኞቱ የአገር ልጆች በእውቀት ሲበለጽጉ በትምህርት ሲለወጡ ማየት ነውና በተቻለኝ ጊዜ በአካል አግኝቼ እንድትዋወቀውና ሌላም ልብ የሚያሞቁ ምክሮችን ለግሶኝ ቀኔን አብርቶ ተሰነባበትን። የእርሱን ለእኔ ስልክ መደወል ሳስብ
بقى تلك سخون يالو مالتنو هالكو يمجمريا ديگري يولتنيا ديگري نا سوستنيا ديگري سمرق يمقل اقل سميت انجي انديال سميت تلت سمان ينبر بقى غاشا لما يو سمين كدول اللين كزيب الاي من ما رقاقج اللين يالكو كدستا زلل يالا كورات بيت اتسمان غاشا لما يو سمين ياغر واركا ارا ياسب رمين نات ينا لان تيفون كاساندرا سيندروم لرجم عمتاتم تلايتن قويتن بنافكو سنفلال لغنورن جزي فكرنا بمنوريا بيتو من راميركا لغوبين يبتغينيو كتو داجب على بيتو ناخو لسيت لجو تشغار بيتو بيبيو جواننا تغرينا تبو تكبرو بزيو عقا تامي ديلو چنم وراجو چين چمرا جنچي بغرا يسالف نون ورقا مازمن جانسان بزو تجواغوتن كتليا ينبو هلم بيفي ناتشن يهرن بتن قوتا ورد بلغسنا كقرب مغبنا متتغار يكومكمن قناتن ابرنا سالفن يخ يرجم زمن غداجي بمياو بزيو هاجر منغست تقطرو يميسرانا توداجوچو بالبيتونا لجوچو غار ملكم ويم دسنت يميبال هيوت يمينور نو بالچو ترف غزيم ايتوبيا ماهبرسب يميگلگلبتن اطبيا بيتا كريستيان ببزو گدايوچ لماگزي تگال لزي ياگلگلوتو كبزو سوچ غار مگنانيت حساب ماقربنا مقبل تگباراوي وساني ماسطتن يطيقال نگرگن تراکبو نا تگوابوتو خل گزی اند تاسبو ایسمرمنا بتل قاسبو یمیاقرباچو حسابوچ تکبینتن یاتالو وترونوم سابقو بزو مسرات انجی بزو مناگر یمایودو بالنجرای بزیخ بتام یسنال انام یین انستو سنچواوت مریتون منالبات اند کاساندرا اتدمت تبیی ترگم یونال بمالت باچرو گلصلن کاساندرا بگریخ افه تاریخ ویم میتولوژی تاریخوا یتتکسه نگستنات جيك قنجو بمهنوا كغريكا مالك تانريهونو أبولو بفكرو ينت دفال نام من دتا غوي تأيكا تال ارسوام يمت تأيكاون كستات لما غبات فكادن ينوتوان تغل تسالج بزيم تسمام طولات يمت فلقون اندت نغرو يتأيكا تال ارسوام ودفيت يمونو النغر بتككل يموقنا يمتن بيس اگان دي ستات تأيكوا اللج أبولوم بفكرو تشنفو سلنبر يتأيكا چون يتن بيس اگا ساياك ماما ستات كاساندرا يس اگان ده تسطات باقو كچيزي قالوان هتفا قال كدانو انتسا يغاب چون تياكي ودقا درغج بت بزي يتبسا چوا پولو بامالك تول امدن ناسرات مسرت عندي يسطو انتسقا مليسو مانسات اندم ميشل سلاوك لي رقمات فلغ نم من دي بلو رقمات يودا فيتون بتككل متن با يمتشي بيونم ماننم قالشينا يسما تنبيتشنم مايك قبلش يمتن ناگريون يميات دامتش اندس انكوا اي نور كزي رقمان بوالا كساندرا بزو تنبيتوچن بتن ناگرم ماننم لادمتا تلچالم باگروانا بزوالا بزو فتنوچن دمي متو كناتوچن چمر گلسا بتتنبهم ماننم قالوان سمتو يتتنك قال نبرم يمي گرمو تنبيتوا مفلس امو يتا يمكوا ماننم لسا ما تايفك دم نبر بزي يتنسا قنجوانا مصافتنا واقوا كساندرا كري زمنوان بمريتنا ببسجل لما سالف انده تقددج افتاري كوين ناقرال باهونو زمن انديهالة يمدمت جگر سياقات تمم ميرابيوان كاساندرا سيندرم بمالتي ترو تال قواتي نيه يراسون قطمين يغلطاو ين تاريك تنترسو نبر كجواتا چنبو هلاغن كوچ بيساسبو نيه هلا چنس سندان ندمت يترق منايد اللهم منه هلو بزيه زمن بهاقرات چنبزو تاناقاريو چنجي وزوار ماجو چلو نم كلهم مواكي كلهم تتشون وال سلا بوليتيكا سلا ايكونومي سلا تاريك سلا مهاورو يقدوش كلهم كمريت تنسو ندكرم تات بياشن بيبوتو بفلوت ميديوش يتنتنال ينكرال يميات دامت غنيال لاي مسلم بكربو باكيرنو يوست تورنت للو كرتو سلا تورا السلالف سلا وقياكت بعد دبابا يمي تنتنو مولتو نبر يا ترارا مجياز نبربت يا شلقو ملكا قال نبربتم تانك متقم نبربن مرفا يواتم بدرون ازي بوتا مدبدب نبربت يبالال بقى يتنتنال يوغي اقد دنگتاوينا ميستراوينات باري ترسو كلهم ما استايت بادبابا يتصافنا ينكر نبر اوقالو انجي علاوكم يميل للم بيوتيوب فيسبوك تويتر تيك توك تلفزيون راديو كلهم يناكرال يميات دمت غنيال لاي مسلم بما هبراوي ميديا مران يلقاكو ننطو فنطو نگقراتشو انسوش سيايو لاتشو
የተደመጡ የሚመስላቸው ግብዞች ብዙዎች ናቸው። እነታው ግን አንተን ማናረገ የብርሌ ጠጂ ግዜ ማሳለፊያ ቅራሪ ይህነ እንጂ እንዲል ያገር ያዝማሪ እንደጅል ተቆጥረው እንደመዝናኛ እንደሚታዩ አልገባቸውም። የሳቁላቸው ሳይሆን የሳቁባቸው እንደሆነ አይረዱም። በዚህ ዘመን እንደ ካሳንድራ ለፍልፉ እንጂ ተደመጡ አላለምና አብዝተን እንናገራለን እንተነትናለን። እነተም ይሁን ውሸት ዕውቀትም ይሁን ተራውሬ ቀኑን ሙሉ ብንለፈልፍም በቃ ሁላችንም እንዳንደመጡንናል። የኔ ዘመን ሰዎች ሁላችን ተናጋሪዎች ነን። ግን አንደመጥም አናደምጥምም። እንጃ እንደ ካሳንድራ ተረግመን ይሁን ሀገራችን ኢትዮጵያ ከልብ ካንጀታቸው በጎነትን የሚሰብኩ ከጥልቅ ሳቤና ከተፈተነ ልምድ ተነስተው የሚመክሩ ሞራልን ከውቀት ያስተባብሩ ምራቃቸውን ያወጡ ሰዎችን ዛሬም እንዳላጣችሙን ነው። ይሁን እንጂ ለማድመጥና ለመደመጥ አልታደልንምና ከልብ የምንሰማው ምክሩን የምንቀበለው ያለን ግን አይመስለንም። ተው ብሎን የምንሰማው አድርጉ ብሎን የምንታዘዘው የፖለቲካ መሪ የሃይማኖት አባት ባለሙያ ምሁር ያገኘን አይመስለኝም። መንገር የምንፈልገው እንጂ የምናዳምጠው መሪ የለንም። የምንሰብከው እንጂ የምንለውጠው ምህመን የለንም። እንጽፋለን አናነብም፣ እንናገራለን አንደመጥም። እኛ መናገር እንጂ መስማት አንሻም። ሚዲያ ግንተን ስለተናገርን ነጻነት ተሰጥቶን ስለለፈለፍን የሚሆን ነገር የለም። መደመጥና መስማት የተለያዩ ነገሮች ናቸው። ሰዎች ለትንግርት የሰሙን ይሆናል ግን አያዳምጡንም። ቀልድና ተረባችን ዘና ያደርጋቸው ይሆናል እንጂ መልእክታችንና ቁም ነገራችን አይታያቸውም። በዚህ ዘመን ውድ የሰው ልጅ አካል ጆሮ ሲሆን ርካሹ ደግሞ መላስ ይመስለኛል። እንዳለመደመጥና ለመደማመጥ ያለ ክፉር ግማንስ ጎዴት ይገኛል። አውቶፍ መኒዋን ዋን ፍሮም መኒ ባንዶክት ዋሽንግተን ዲሲ የሚገኘውን የአሜሪካ የታሪክ ብሔራዊ ሙዚየም ወይም ናሽናል ሙዚየም ኦፍ አሜሪካን ሂስትሪ የመጎብኘት እድል ገጥሞኝ ነበር። ሙዚየሙ እንደሚጠበቀው ልቅም ተብሎ የተሰናዳ ሲሆን ወጣቷን አሜሪካን የበሰለች አዛውንት አድርጎ ለማቅረብ ይሞክራል። ከቀዳማዊ እመቤቶች ቀሚስ ጀምሮ ውድ የቴክኖሎጂና የፖለቲካ መዛግብቶችና ሞዴሎች በስርዓት በደርዝ በደርዛቸው ተሰናድተው ለጎብኚ ምቹ ሆነው ተዘጋጅቷል። ከአሁኑ ዘመን ያራቀው የአሜሪካ የጉዞ ጅማሬ በዚህ ሙዚየም ውስጥ እጅግ ጥንታዊ መስሎ ቀርቧል። በእውነቱ አስተማሪም የሚያስቀናም ነው ለማለት ንፉግነት ነው። ሁሉም ክፍሎች የራሳቸው መልእክትና ቀልብን የሚስቡ ዕውቀቶችና ልምዶችን የሚያካፍሉ ቢሆንም አንደኛው ክፍል ግን የተለየ ስሜት እንደፈጠረብኝ በወቅቱ ከፊቴ ላይ መደብቅ አልቻልኩም ነበር። አሜሪካ አሁን ለደረሰችበት ማህበራዊና ኢኮኖሚያዊ እንዲሁም ፖለቲካዊ እድገት ለመድረስ ያለፈችበትን ተራክቦ የሚተርክና ለጎብኚዎቹ አስቸጋሪውን ጉዞ ለማሳየት የተዘጋጀው ክፍል መግቢያ ላይ How we are US የሚለው ጽሑፍ አስቀድሞ ጎብኚዎችን ያዘጋጃል። በዚህ ክፍል ተደጋግመው የተጻፉት መጻሕፍት Out of many voices, stories, lives, we become US. Many voices, one nation. ከብዙ ድምፅ ታሪክ ኑሮ የተባበረች አሜሪካ ሆነን ብዙ ድምፅ አንድ አገር የሚሉ ናቸው። ብዙ ሐውልቶቻቸው ላይ ተቀርጾ ያየሁት የላቲን ቃላትም እዚህ ላይ ጉልህ ስፍራ ይዞ በትልቁ ተጽፏል። ኤ ፕለርበስ አነም አቻ ትርጉሙ አውት ኦፍ መኒ ዋን ወይም ዋን ፍሮም መኒ ከብዙ ወደ አንድነት ማለት ነው። አሜሪካ ከዓለም ማዘናት ሁሉ ያመጣቻቸውና ያስመጣቻቸውን የመጡላትና የመጡባትን የነቀለቻቸውና የተከለቻቸውን አጣምራ ከብዙ ቋንቋ፣ ባህል፣ ሃይማኖት፣ ዘርና ቀለም ቀይጣ ከብዙ ወደ አንድ መምጣቷን በኩራት አሁን ላለውም ለመጪው ትውልድም ለዓለምም በዚህ ክፍል ትናገራለች። ካልነበረ የጋራ ታሪክ የጋራ ጉዞ ፈጥራ እማልቦ ሀበቡም እንዲል መጽሐፉ ጨቋኝን ከተጨቋኝ አስማምታ ግፏንን ከገፊዎች ጋር አቻችላ ባዳንን አዛምዳ ተመልከቱኝ ከብዙ አንድ ሆንኩ ትላለች። ኤ ፕለርበስ አነም ትለናለች። ነገሩ በሙዚየም የተቀመጠ ግውስ ትርክት ብቻ ሳይሆን ለብዙ ዘመናት የሀገሪቱ ብሔራዊ መፈክር ሆኖ በኮንግረስ፣ በሴኔት፣ በጦር ሜዳ ተወክሯል። ማተም ላይ ተቀርጾ ውድ ሰነዶች ላይ አርፏል። ሳንቲሞቻቸው ላይ ተጽፎ ግዙፉ ኢኮኖሚያቸው ውስጥ ተዘዋውሯል። ከሊቅ እስከ ደቂቅ ዜጎች ሁሉ በልባቸው ጽላት በህሊናቸው ሰሌዳ እንዲጽፉት በሚዲያ ተነግሯል። መጽሐፍ ተጽፎለታል።
ፊልምና ቲያትርም ተደርሶበታል ልዩነት የሌለበት ሀገር በድን ነው ለልዩነት የሚሰራ ሀገር ደሞ ትቢያ ነው ናም የልዩነት ጥቅም የሚመነጨው አንድነትን ከመፍጠር ነው በአንድ አይነት ውስጥ አንድነት መፍጠር ብሎ ነገር የለም አንድነት የሚፈጠረው በልዩነት ውስጥ ብቻ ነው ልዩነት ተፈጥሮይ ሲሆን አንድነት ግን የሥራና የማስተዋል ውጤት ነው አሜሪካኖች ልዩነትን ካለም ሁሉ ሰበሰቡ ከልዩነት ውስጥ ውድ የሆነውን አንድነትን ፈጠሩ በለጸጉ ፈረጠሙ ዓለምን ለመምራት በቁ ዛሬም በኩራት የሚነግሩን ይህንኑ ነው ኢፕለር ቨርስ አንም ይህንን ብሔራዊ አንድነት ለማምጣት የደከሙትን ድካምና ውጣውረድ በየኑሳን ክፍሎች ባድናቆት ስጎበኝ ቆይቼ ወደ መጨረሻው አካባቢ ለማደኛው ህሊናዬ ወደ ሀገሬ ተጓዘ አካሌን ከሙዚየሙ ትቶ ወደ ተራራማውና ሜዳማው ወደ ደጋማውና ቆላማው ወደ ዘመናዊቷና ጥንታዊቷ ኢትዮጵያ ነቆደ ምንድነው ያደረግን ያለ ነው ላለፉት 30 እና 40 አመታት ሊቃን ምን ያስተማሩ ምን እየዘመሩ ምን ያቀነቀኑ ምን ሐውልት እየተከሉ ነው ሊና የሚበጠብጥ ጥያቄ ይጎደጎድብኝ ጀመር ወድም በግድም ያመጣው ያዳም ልጅ ካልነበረ ታሪክ ተነሶ የጋራ ሀገር ሲመሰረት እንዴትኛ በተቀራኒው ለመጓዝ ፈለግን አሜሪካ ከብዙ ወደ አንድ ስትመጣ ለምንኛ ካንድ ወደ ብዙ መሄድን ፈለግን ታላቁ አሜሪካ አውት ኦፍ ሜኒ ዋን ብላ ውጤት ስታመጣ ያያየን እኛ አውት ኦፍ ዋን ምን ማለትን ለምን መረጥን በእውኑ ይህ የእድገትና ነጻነት መንገድ ነውን አባቶቻችንና እናቶቻችን ለነጻነታችን እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው አብረው ዘምተው ባንድ ጉድጓድ እንዳልተቀበሩ እንዳልተጋባን እንዳልተወለድን ሻጭና ገዢ ሆነን አንድ ኢኮኖሚ እንዳልፈጠርን ባንድ ቤተክርስቲያን እንዳልጸለይን ባንድ መስጊድ እንዳልሰገድን ባንድ ቆሌ እንዳልተመጀን ባንድ አድባር ስር እንዳልተመካከርን ከአንድነት ብዛህነትን ማጉላት ለምን መረጥን ብዛህነት የተፈጠረው ስጦታ ሲሆን አንድነት ግን ምርጫ መሆኑን ምን ነው ዘነጋን ብዙ ሀገራት ልዩነታቸውን አቻችለው ወደ አንድነት ለመምጣት ህግ ሲያደራጁ እሴት ሲገነቡ እኛ ከአንድነት ስሜት ወደ መበተን ስነልቦና ለመቀየር ህገ መንግስት አዘጋጅተን ብዙ መሆናችንን ከብዙነታችን ውስጥ ደግሞ ብዙ ልዩነት እንዳለን ደጋግመን መስበካችንና ማስተዋወሳችን ለምን ይሆን ይህ የልዩነት ስብከት ሳይንስ እስከ መገንጠል ድረስ መለያየት እንደምንችል ሰነድ ተፈራርመን ዓለም ሁሉ አፉን ይዞ እስኪስቅብን ድረስ የቃል ኪዳን ሰነድ ብለን ከፍ አድርገን መዘመራችን በጤናችን ይሆን ከእንግሊዞች ከስፔናውያን ከካናዳውያንና ከቻይናዎች የበለጠ ዲሞክራቶች ሆነን ለመታየት የሞከርን ግብዞች አልሆንምን አፍሪካዊ ሊቅ ፕሮፌሰር ሉሙምባ በትህትና እንደነገረን እኛ ኢትዮጵያውያን ለዓለም እንግዳ የሆነ ህገ መንግስት ይዘን ለምን ቁጭ አለን የዲሞክራሲ ሸማ ለበስን ብለን የመገነዝ ጨርቃችንን ታቅፈን ቁጭ አለን የድገት መሰላል አበጀን ብለን ቆልቆል መንሸራተቻ ድጥ ሰራን መተባበሪያ ከእንዲሆናል ያልነው መዋጨሪያ ጥፍር ሆነን ማሰቢያችን የት ሄደ ከመሰብሰብ መበተን ያስተማረን ሲማዚያ ከፍቅር ጥላቻን የመከረን ጉግማን ጉግማን ይሆን የህሊናይን መተራመስና የብስጭት ጩኸት የጨመረብኝ አሁን ያለንን ቦምብ የታቀፈ ህገ መንግስት ሲረቀቅ ሐሳቡን አመንጭተው ሲያስፈጽሙ የነበሩትን መሪዎቻችንን አሜሪካ በወቅቱ ከሰሃራ በረሃ በታች የተገኙ ወጣት የዲሞክራሲ ተስፋዎች ተላቸው የነበረ መሆኑን ማስተዋወስ ይነበር ኢትዮጵያ ሰሜናዊና ምዕራባዊ ጫፍ ተነስተው ወደ አዲስ አበባና አስመራ ያመሩቱን የተፋላሚ መሪዎች እንደ ጡት አባት ሆና ታበረታታቸው የነበረች አሜሪካ ካንዶ ደብዙ ካንድነት ወደ ልዩነት የሚገፋ ህገ መንግስት ሲጽፉ እርሷ በሙዚየማ አውት ኦፍ ማኒ ዋን ዋን ፍሮም ማኒ ያለች ለዓለም ስኬቷን ታስጎበኝ ነበር አሜሪካ በርሷ ጥላ ከለላ በተሰጋጀው ህገ መንግስት ሰበብ እስከዛሬ ድረስ ካንድነት ወጥተን ተበታትነን ስንባላ እባካችሁ ዓለምን አትረብሹ ያለች በዓለም አደባባይ ታሳጣንና ታዋክብን ነበር ያም ሆነ ይህ ግን ለሁሉም ችግራችን አሜሪካን መውቀሱ ተገቢ አለመሆኑን ልቦናዬ አእምሮዬን ገስጾት በመልካም ታሪካቸው ቀንቼ በራሴ አገር ጉዞ አዝኜ ከሙዚየሙ በተከፋ ስሜት ወጣሁ እኔ ግን እላለሁ የገባንበት አዘግት ግድግዳው ተነዶ ሳያዳፍንን ቅኑ ለንተ ተአቢ ጸጋ እንዲል መጽሐፉ ከመንደርና ሰፈራችን ለምትልቀው ትልቋ ጸጋ ኢትዮጵያዊነት እንትጋ ሀገር ካለን መንደርና ሰፈር ይኖረናል ሀገር ስናጣ ግን ሁሉንም እናጣለን ዳሩ ከሌለ ማሉ የለምና ለታደልነውና ለማንለውጠው ከኛ ጋር ይሁን ዘንድ ፈጽሞ ለተሰጠ ማንነት አብዝተን ከመጨነቅ ይልቅ ለምን ጨምረው ለምን እናተርፈው ትጋትን ለሚጠይቀው ኢትዮጵያዊ ማንነት ንብርታ
فطاري إثيوبيان ساينسان نيا إثيوبيان نتن لراساتشن أنن فج من دراتشن ناس فراتشنن كتراراو تغاس كمتن ودا تراراو تافو دا إثيوبيان نتن نوتا كتراراو تاف سندر سدمو عالم هولي تاينال بان أفريكانيزم عالم كفايو نتي تبكنال بيجي مازناتو نجا لجوت تاتشن سيرغدوت يمي فن الدفن جان ثو يلكونم يلماتن ناياندن تارمان ناس كمتلا تشو يغيف سواتش ملتو فسوال لنا ببقو منفس كنغريه لتببر سواتشنن النزا يي بلوريس أنام يي تجابتش بلت عبات ولكزي باغروست ميون بوچو عالم يمقو عزدل ساگين በተለይ የአውሮፕላን ጉዞ ሲሆን ብዙ አሰልቺ እንደሆን ቀደም ይዘጋጃለሁ እንደሚታወቀው የአውሮፕላን ጉዞ በተለይ ሰዓቱ ረጅም ሲሆን እጅግ አሰልቺና አንዳንድ ጊዜ ጤና ላይም ችግር ሊፈጥር ይችላል ወልጊዜ የሚጓዙ ሰዎች በተለይ አውሮፕላን አብራሪዎችና አስተናጋጆች ጥንካሬያቸው በጣም ይገርማል ለማንኛውም እንደው ለጊዜው የምሰራውን አዘጋጅቼ በተለይ ለንባብና ጽሑፍ የአውሮፕላን ጉዞ በጣም ጥሩ አጋጣሚ የሚፈጥር በመሆኑ እንደተለመደው የማነበውንና የምጽፈውን አዘጋጅቼ ወደ አውሮፕላን ጣቢያው ሄድኩኝ የለቱ ጉዞዬ ከላስ ቬጋስ ወደ ዋሽንግተን ዲሲ 4 ሰዓት ተኩል አካባቢ የሚፈጅ በረራ በዩናይትድ አየር መንገድ ነበር ፖሊግዚ የማደርገው ቀደም ብዬ ጣቢያው በመድረስ አስፈላጊውን ፎርማሊቲ ጨርሳለሁ ተሳፈሩ ሲባል ቀድሜ ሳፈራለሁ ቦታዬን እጄ ሻንጣዬን ማስቀምጬ ከግርግር አስቀድሜ ለጉዞ ራሴን አዘጋጃለሁ እንደተለመደው በዚያው ለተም በአውሮፕላን ጣቢያው የሚያስፈልገኝ ነገር ጨርሼ ወደ አውሮፕላኑ ተሳፈሩ ሲባል በተሰጠኝ ወንበር ቁጥር መሰረት ወደ ኋላ አካባቢ ሶስት ሰው በሚያስቀምጠው በመስኮት ጥግ በኩል ተቀመጥኩ የምጽፋቸውና የማነባቸው ነገሮች ከፊት ለፊቴ ካለው ጠረጴዛ ላይ አስተካክዬ ሌሎች ተሳፋሪዎች ገብተው አውሮፕላኑ ተነስቶ ጉዞ እስከሚጀምር ድረስ ራሴን እያዝናናሁ ቆየሁ ጉዞ አልቆየም አንድ ጎረምሳ ፈረንጅ በግምት ከ7 እስከ 9 ዓመት የሚሆናት ሴት ልጅ ይዞ እኔ ካለውበት መቀመጫ ደረሱ ልጅቷን መሃል ላይ አስቀምጦ እሱ ዳር ለመቀመጥ ሲሞክር ቁጣና ለቅሶ አቀጠለ አይ ዶንት ዋንት ቱ ጎ ሜዳል ፈልግም ትላለች ደጋግማ የምታደርገው ነገር አሳጣት ታለክታለች ተጫዋለች ትባጭሯለች ይቀውን እንደምንም ከላይ ካለው ማስቀመጫ አስቀምጦ ሊያረጋጋት ሞከረ ልጅቱ ግን ከተሳፋሪው ግርግር ጋር ተዳምራ ቁምስቅሉን ታሳየው ጀመር ሁሉም ተሳፋሪ መቀመጫውን ይዞ የበረራ ዝግጅት በሚደረግበት ሰዓት ሁሉ የልጅቱ አረብሻ ብዙ ተቀጠለ ወሰሶች መተው ቸኮሌት ምናምን ሰጥተው ሊያባብሏት ይሞክራሉ እሷ ግን የምትሞክር አይደለችም አሁንም ሄደ እንደማትፈልግ እየተናገረች ታለክሳለች ትጮሃለች ሰውየውን ትደበድባለች በቃ መያዣ መጨበጫ የሌላት ሆነች ከጎን ያለው ተኔ ቦንም ማዶ ወንበር ያሉት ሌሎች ተሳፋሪዎችም ከፊትና ከኋላ ካሉትም ማንንም አስተያየት የሚሰጥ የለም ተገርሞ ትኩር ብሎ አይቶ ዞር ነው ከመራባያን ባህል በጣም ከሚገርመኝ ነገር በማንም ሰው ሁኔታ ጣልቃ ገብቶ አስተያየት መስጠት ወይም እርዳታ ለማድረግ አለመሞከራቸው ነው ካልተጠየቁ በስተቀር አያግዙም ወይም አስተያየት አይሰጡም ይሄኔ ከኛ ጋር ቢሆን ቆሎ ወይም ሸንኮራ ሰጥቶ ሊያባብል የሚሞክር እስኪኔ ልታቀፋት የሚል እንዲያም ሲል ምን አቅብጣ ያሳድገህ የሚል ትችት የሚሰነዝር አይጠፋም ነበር እኔም ወፏ እንደ አገሯ ትጮሃለች እንደሚባለው ያው ያገሩ ባህል ነው ብዬ ብዝምታ መታዘብን ቀጠልኩ ሁነት ለመናገር የተረጋጋ አምሮ ይዤ ለማንበብና ለመጻፍ የተዘጋጀሁት ሰው በልጅቱ ረብሻ ስሜቴ መደፍረስ ጀመረ እንዲያው አልኩ ለራሴ እንዲያው አሁን እኛ ሀገር ቢሆን እኮ ጭኗ ስር ገብቶ ቢለመዝጓት ያም ካልበቃ አንድ ሁለት ኩርኩም ቢያቀምሷት እኮ ጸጥ ብላ ትሄድ ነበር ብዬ በውስጥ ያልጎመጎምኩ ግን አሜሪካ ይህን ነገር ማድረግ አይቻልም አሜሪካ የህፃናት መብት በእጅጉ የተለጠጠ ነው ራሱ ይህን ማሰቤን የአሜሪካ ፖሊስ ቢሰማ አንድ ቀን ሊያስችገኝ ይችላል ለማንኛውም ምስኪኑ አባት ለቅሷን ቡጨራዋን ጥፊዋን ችሎ እንደምንም ሊያባብላት ይሞክራል ግን አልቻለም ያም ሆነ ይህ አውሮፕላኑ ጉዞ መቀጠል ስላለበት ተንደርድሮ ወደ ሰማይ ሲወጣ ልጅቷ ለቅሷና ንጭንጯ እንደቀጠለ ነበር የአውሮፕላኑ አስተናጋጆች የተለመደው ማብራሪያ አልቆ አውሮፕላኑም የበረራ ከፍተውን ከያዘ በኋላ ሁሉም ነገር ተረጋግቶ ወንበሮቻችሁን መዘርጋት ትችላላችሁ ቀበቷችሁን መፍታት ትችላላችሁ ሲባል ሰላም እናገኛለን ብንልም ምንም የለም የተዘጋጀውበትን ጽሑፍ ለመጀመር ባስብም የሚሆን አይደለም የልጅቱ ረብሻና ውከት አሁንም እንደቀጠለ ነው ሰውየው ደጋግሞ ይቅርታ ከማለት ውጪ ምንም ማድረግ አልቻለም የሰውየው ትህትና እንድትበሳጭ ሳይሆን እንድታዝንለት የሚጋብዝ ነበር በኋላ ትንሽ ቆየና ሃኒ ዳርሊንግ
በጣም የሚጣፍጥ ተረት ለነግርሽ ነው በጣም ደስ የሚል ነገር ነው የማወራልሽ እሺ አለና መልሷን ሳይጠብቅ long long time ago in a very far kingdom አለ ድምጹ በጣም ያምራል ልዩ የትረካ ችሎታ አለው ለምድ ያለው የተመረጠ ትረካ አዋቂ ሰው ይመስላል እንዲያውም ድምጹን ስሰማ ትዝ ያለኝ ዝነኛው የፊልም ተዋናይና ትራኪ ሞርጋን ፍሪማን ነበር ቀስ በቀስ ትረካውን ሲቀጥል በሚገርም ታምር ልጅቱ ሰከን ማለት ጀመረች ስለዚህ ፍቷን ወደ አባቷ ዞራ ትክሽዋን ወደኔ እንደማዞር አድርጋ ታሪኩን ማዳመጥ ጀመረች ሰውየው በሚያምር ቅላጼ እንዳልኳችሁ ትረካውን ቀጠለ በግርድፉ ተተረጉመው የኔ መስላል በድሮ ጊዜ በሩቅ አገር ባንድ የንጉስ ግዛት ውስጥ የሚኖር አንድ ምስኪን ደሃ ሰው ነበር ይሄ ምስኪን ሰው እጅግ ደሃ ከመሆኑም በላይ ምንም አይነት መሬት ያልነበረው ሰው ነበር ነገር ግን እጅግ ብልህና አስተዋይ ቆንጆ ሴት ልጅ ነበረችው ይህች ልጅ የደነቱ መጠን አስተዋለችና አንድ ቀን አባዬ ለምን ንጉሱን ሄደ መሬት እንዲሰጡ አትጠይቃቸው አንተም የዚህ ሀገር ዜጋ ነህ እንደማንኛውም ሰው ሰርተ መብላት የምትችል ስለሆነ ሄደ ብትጠይቅ በርግጠኝነት መሬት ይሰጡሃል እሱን አርሰን ህይወታችንን መለወጥ እንችላለን አለችው እኔ ንጉሱ ዘንድ ማናቀርቦኝ ማን ሰው ብሎ ነው መሬት የሚሰጡኝ አላት ግድ የለህም በኔ ይሁንብህ ሄድና ጠይቅ ብላ አገፋፋችው ሲፈራ ሲቸር ወደ ቤተ መንግስቱ ሄዶ ችግር እንዳለበት ላስተናባሪዎቹ አስረድቶ ንጉሱ ዙፋን ላይ እንደተቀመጠ ወደ ዙፋኑ እንዲቀርብ ተደረገ ለንጉሱ የደህንነቱን መጠን ዘርዝሮ ተናገረ ናም በንጉስ አገር ትንሽ መሬት አግኝቶ ያረሰ መኖር እንደሚፈልግ እንዲፈቀድለት ጠየቀ ንጉሱም የዳውን ጥያቄ ከተቀበለ በኋላ ከከተማው ብዙ ያራቀ ስፍራ ላይ የሚያርሰው መሬት እንዲሰጠው ወሰነ ይሄ ገበሬ ደስ ይያለው ወደ ቤቱ ተመልሶ ለልጁ ደስተውን አፈሰራት ብዙ ጊዜ አላጠፋም ከልጁ ጋር የነ ማሳ ለማልማት ወደ መስጊደው ማረስና መቆፈር ጀመሩ በመጀመሪያው ቀን ቆፈሩ በሁለተኛውም ቀን ቆፈሩ ሐሳባቸው ባንድ በኩል በቆሎ ለመዝራት በሌላ በኩል ደግሞ አትክልት ለመትከልና ራሳቸውን ለመቻል ነበር በሶስተኛው ቀን ሲቆፍሩ ድንገት የሆነ ቦታ ሲደርሱ ሙቀጫ ያገኛሉ ሙሉ በሙሉ ቆፍረው ካወጡት በኋላ ሲያዩት ሙቀጫው ከንጹህ ወርቅ የተሰራ ነበር ምስኪኑ ሰው ሙቀጫው ከወርቅ የተሰራ መሆኑን ሲያውቅ ለልጁ ይሄንን የወርቅ ሙቀጫ መሬቱን ለሰጠን ንጉሳችን ገጸ በረከት አድርጌ ወስጄ ሰጣለሁ ንጉሱም በዚህ ደስ ይለዋል አለ ልጁ ግን አባዬ ይሄንን በፍጹም እንዳታደርግ አለች ፈርጠም ብላ እኮ ለምን አለ ገራገረው አባት ምክንያቱም ይሄን ሙቀጫ ለንጉሱ ወስደ ብትሰጠው የሙቀጫው ግልገል ወይም መውቀጫው የታለ ይላል አለችው የሙቀጫውን ግልገል አላገኘንም ያገኘነው ሙቀጫውን ብቻ መሆኑን እናገራለሁ አለ ንጉሱ አያምንህም ስለዚህ የሙቀጫ ግልገሉን እስካላገኘን ድረስ ለንጉሱ እንዴት ብለ መውሰድ አትችልም ትሏለች ይሄ ምስኪን ሰው ግን የለም መሬቱን የሰጡኝ በርሻ እንድትተዳደርበት እንጂ ወርቅ እንዳወጣበት ስላልሆነ የወርቅ ሙቀጫ ሳገኝ እንዴት ለራሴ ያደርጋለሁ ይልና የልጅቱን ቃል ሳይሰማ ለንጉሱ ለማስረከብ የወርቅ ሙቀጫውን ተሸክሞ ይሄዳል ንጉሱ ዙፋን ላይ ሆኖ የመጣውን ገጸ በረከት ከተመለከተ በኋላ ማለፊያ ነው ወዳጄ ለመሆኑ የሙቀጫው ግልገል የታለ አለ ንጉሱ በሚያስገመግም ድምጹ ንጉስ ወይ ያገኘሁት የነን ብቻ ነው የሙቀጫውን ግልገል አላገኘሁም አለ እንዴት ሙቀጫ ያለ ግልገል ሙቀጫ ይሰራል የሙቀጫ ግልገሉን ለራስ አስቀርተ ነው እንጂ አለ ንጉሱ ዘሪያውን የተቀመጡትን ባለሟሎቹን ባይኑ እየቃኘ ሁሉም ባለሟሎች ንጉሱ የተናገረው እውነት እንደሆነ ራሳቸውን እያወዛወዙ ገለጹ ረ ንጉሱ ያላገኘሁም የለም አብሮ አልነበረም አለ በመርበትበት አይሄሄ ማጭበርበሩን ተወውና አሁን ታመጣለህ አታመጣም አለ ንጉሱ ቁጣው በፊቱ እየታየ ምስኪኑ ሰው የሚለው ጠፍቶት ዝም ብሎ ቀረ በቃ ውሰዱና ሰሩት አለ ንጉሱ በቁጣ ምስኪኑና ታማኙ ሰው እስር ቤት ተወስዶ ታሰረ እስር ቤት ከገባበት ቅጽበት ጀምሮ ግን ምነው ልጄን ሰምቻት ቢሆን ኖሮ ይላል እየደጋገመ ዘበኞቹ ምግብ ሊሰጡት በገቡ በወጡ ቁጥር ከፉ ሌላ ቃል አይወጣም ምነው ልጄን ሰምቻት በነበር ይላል በዚህ ተደጋጋሚ ቃል የተደነቁት ዘበኞች ጉዳዩን ወስደው ለንጉሱ ይናገራሉ ንጉሱ ለምን ይሆናልና በነገሩ ተደንቆ አስጠራውና ለምንድነው ደጋግመ ምነው ልጄን ሰምቻት ቢሆን ኖሮ የምትል አለው ጌቴ ሴት ልጅ አለችኝ እኔ አልሰማትም እንጂ እጅግ ብልህ ናት ይሄንን ሙቀጫ ያገኘነው ከሷ ጋር ነበር እንዳገኘነው ለንጉሱ ወስጄ ሰጣለሁ ስላት የሙቀጫውን ግልገል እስካላገኘን ድረስ ወስደህ አትስጥ ምክንያቱም የሙቀጫ ግልገሉንም ይጠይቃል ኋላ ችግር ውስጥ ትገባለህ ብላኝ ነበር ሰምቻት ቢሆን ኖሮ እርሶም ጋር አልመጣም አልታሰርምም ነበር አለ በመሬት ንጉሱም በልጅቱ አዋቂነትና ብልህነት በጣም ተደነቀና
አሁን የት ነው ያለችው አለ ንጉስ ወይ ከሰጡኝ እርሻ መሬት ላይ ያረሰች ነው አለ ንጉሱ ሰውየውን ፈቶ የልጅቷን ሁኔታ እንዲመረምሩ ታማኝ አሽከሮቹን ጨምሮ ወደ እርሻው ላከው የንጉሱ አሽከሮቹም ተመለሰው የሚስኪኑ ሰው ልጅ ብል ብቻ ሳትሆን እጅግ ውብና ታታሪ እንደሆነች የእርሻ መሬቱን በአግባቡ ያለማች እንደሆነ ተናገሩ ንጉሱ ብልህነት ቁንጅናና ታታሪነት ያጣመረ ሴት መሆኗን ሲሰማ ጉጉቱን አረ እናም ታማኝ አሽከሮቹን መልሶ መልእክት አስይዞ ላካቸው መልእክቱም አንቺ ብልህና ጠንካራ ጎበል ሆይ ለአባትሽ የመከርሽው ምክር ሰምቻለሁ በውቀትሽ ተደንቄያለሁ እኔ የምልክልሽን እንቆቅልሽ የፈታሽ እንደሆነ የክብር ሚስቴ አድርጌ አገባሻለሁ በመንግስቴም ንግስት ሆነሽ ትኖሪያለሽ የሚል ነበር ቆንጆዋና ብልዋ ጎበልም በልበ ሙሉነት ንጉስ ሆይ ሻመት ንገስ እንቆቅልሹን ለመፍታት ዝግጁ ነኝ ብላ መልስ አላከች ንጉሱም አውንታይ መልሷን ሲሰማ ታማኝ አሽከሮቹን የራሱን ሰገላ ሲዞ እንቆቅልሹን እንዲነግሩ ድጋሚ ላከ እንደደረሱ የእንቆቅልሹን ጥያቄ ነግሯት ሷም እንቆቅልሹን በጥንቃቄ ካዳመጠች በኋላ በደንብ ስታስብ ቆይታ መልእክተኞቹን የንጉሱ እንቆቅልሹ ይፈታ ዘንድ ከኔ ጋር ቆዩ ተገቢው ሰዓት ሲደርስ አስተውቃቸዋለሁ አለቻቸው ነሱም የነኑ ተቀብለው ከርሻው ቦታ ሆነው መጣባበቅ ያዙ በሚገርም ሁኔታ መረበሽዋን ተታ በጸጥታ ታዳምጥ የነበረችው ልጁ በርጋታ የእንቆቅልሹ ጥያቄ ምንድን ነበር አለች አባትየው የተሳካለት እንደሆነ ገብቶታል ጥሩ ጥያቄ ነው ጎበዝ አለና ከጥያቄዋ መልስ ጀምሮ ተረከውን ቀጠለ የእንቆቅልሹ ጥያቄ ወዳጅ ሆይ በፍጥነት ወደኔ እንድትመጪ ፈልጋለሁ ልብ በይ ወደኔ ስትመጪ ልብስ እንዳትለብሺ እርቃንሽንም እንዳትቶኚ የሚል ነበር ብለዋ ጉብል ደጋግማ ሰበችው ሰው ልብስ ካለበሰ እርቃኑ ሆነ ማለት ነው እርቃኑን ካልሆነ ደግሞ ልብስ ለብሷል ማለት ነው እርቃኑን ከሆነ ልብስ አለበሰም ማለት ነው ሰው ልብስ ከለበሰ እርቃኑን አይሆንም ማለት ነው ስለዚህ አንድ ሰው ልብስ ሳይለብስ እርቃኑንም ሳይሆን እንዴት መሄድ ይችላል የሚለው የእንቆቅልሹን መልስ ብልዋ ጉብል አውጥታ ወርዳ መልሷን አዘጋጅታ ባጭር ጊዜ ወደ ንጉሱ ለመሄድ ተዘጋጀች ከደጅ የሚጠብቋትን የንጉሱን ታማኝ አሽከሮች ቀደም ብላ በተናገረችው መሰረት መሄድ በምትፈልግበት ሰዓት ወደ ንጉሱ እንዲወስዷት ጠየቀች ጊዜው በእኩለ ሌሊት በሰማይ ከዋክብትና ጨረቃ በሌሉበት ምንም አይነት ብርሃን በማይታይበት ድቅድቅ ጨለማ ሲሆን በተላከላት ሰረገላ ተጭና ወደ ንጉሱ ቤተ መንግስት ደረሰች የንጉሱ ሰረገላ መሆኑ ሲታወቅ ማንም ያቆመው ሳይኖር በሩ ተከፈተ በታማኞቹ አሽከሮች ታጅባ በድቅድቅ ጨለማ ወደ ንጉሱ መኝታ ክፍል አመራች ንጉሱ ባልጠበቀው ሰዓት በሌሊት ወደ መኝታ ቤቱ እንግዳ መምጣቱን ሲሰማ ከመኝታው ተነስቶ ማን ነው አለ ንጉሱ ሻመት ንገስ እኔ እንቆቅልሽ የላክብኝ አገልጋይህ ጉብል ነኝ እንቆቅልሽን ፈትቼ መጥቻለሁ አለችው ንጉሱ ካልጋው ላይ እንደተቀመጠ ታዲያ ስትመጪ ልብስ እንዳትለብሽ አላልኩሽም አላት ንጉስ ወይ ልብስ መልበሴን እንዴት አወቅ አለችው አሃ እርቃንሽን ነሽ ማለት ነው አለ ንጉስ ወይ እርቃን መሆኔንስ እንዴት አወቅ አለችው ንጉሱ ለጥያቄዋ መልስ አልነበረውም ምክንያቱም ልብስ መልበሷንም እርቃኗን መሆኗንም ከድቅድቁ ጨለማ የተነሳ ማየት አልቻለምና ቀጠለችና ንጉስ ወይ እንደ ፈቃድህ ልብስ ሳልለብስ እርቃኔንም ሳልሆን መጥቻለሁ የእንቆቅልሽ ፍቺ በጨለማ ነው ማለት ነው አለችው በድቅድቁ ጨለማ እርቃኗን ትሆን ልብስ ትልበስ ማወቅ አልቻለምና ንጉሱ በእንቆቅልሹ እንደተረታ ገባውና በታላቅ አድናቆት ተቀበላት ናም ቃል እንደገባው ሚስቱ አድርጎ ወሰዳት የአገረ መንግስቱም ንግስት ሆነች ሲል ዋው ደስ ይላል አለች ልጅቱ አባትየው በትኩረት እየሰማችሁ መሆኑን ሲያውቅ ትረከውን ቀጠለ በዚህ ሁኔታ ለረጅም ዘመን በፍቅርና በክብር ሲኖሩ ቆይተው ከለታት አንድ ቀን ንጉሱ ወደ አደባባይ በወጣበት ሰዓት ሁለት የገጠር ሰዎች ተጣልተው ለክርክር ወደ እርሱ ቀረቡ ክርክሩ እንዲህ ነው ሁለቱ ጎረቤታሞች ሲሆኑ አንደኛው በሬ አለው ሁለተኛው ደግሞ ሴት ፈረስ አለችው አንድ ቀን ባለ በሬው በጧት ሲነሳ ከበሬው ስር ትንሽ የፈረስ ግልግል ያገኛል እንዴ በሬ የፈረስ ወለደ ብሎ ደስ ሲለው ጎረቤቱ የሆነው ባለ ፈረስ ደግሞ አይ ፈረሱ የኔ ሴት ፈረስ ልጅ ነው በአጋጣሚ ወደ አንተ መጥቶ ስለሚሆን ልትሰጠኝ ይገባል አለው የለም እኔ ያገኘሁት ከራሴ ጋጣ ከበሬ ጉያ ስር ስለሆነ ለኔ ይገባል ይላል ባለ በሬው ከመቼ ወዲህ በሬ ፈረስ ይወልዳልና ነው የኔ በሬ ልጅ ነው የምትል በሚል ክርክር ነበር ወደ ንጉሱ የቀረቡት ንጉሱ ክርክሩን ካዳመጠ በኋላ ለመሆኑ የፈረሱ ግልገል የተገኘው የት ነው አለ
كتاي كني بري غويا سرنو على بالبريو دي تاريا غلغلو كبري غويا كتاكني يميقبو لبري والبيت نوا على نكوسو نكوسوي كبري غويا سر بيغن بري ولد يبالال على بالفرسو يلم يلم كبري غويا سر كتاكني بالبيتو اسو نو بقا بلو فردا غمدل يونه وساني ستا بالفرسو بزي وساني بجوغو تبساشتو سوتشن سيامماكر ينكوسو ميست اجيغ بلهنا فردواقي بمهونوا تسفا قرطو كمير وفيت እንደምንም ብሎ እሷን አግኝቶ ለማከር እንደሚገበው ተነገረው ከብዙ ጥረት በኋላ ከቤተ መንግስቱ ጀርባ ባትክልቱ ስፍራ ሄዶ ንግስቲቱን አግኝቶ ታሪኩን ነገራት ንግስቲቱም በጥሞና ካዳመጠች በኋላ የባሏን የተሳሳተ ፍርድ ስለተረዳች ለሰውየው እንዲያለችው በመንግስቴ በህዝብ የፊት አዋርደሽኛል ከዚህ በኋላ ሚስቴ ንግስቴ ሆነሽ ልትቀጥይ አትችም እናም ተመለሰሽ ሄደሽ ድሮ በነበርሽበት የርሻ መሬት የገጠር ኑሮሽን ካባትሽ ጋር ትኖሪያለሽ አለ በታላቅ ቁጣ ንግስቲቱ በተነገራት ነገር በጅጉ ልቦ ሀዘን ቢሰማውም የብስጭትና የጥላቻ ስሜት ሳታሳይ ከፊቱ ባክብሮት ቆማ እጅን ሳጅ ንጉሱ ሁኔታዋን ሲያይ ነገር ግን አብረን ላሳለፍነው መልካም ጊዜ ሲባል እዚህ ቤተ መንግስት ውስጥ ካለ ነገር ሁሉ ካንቺ እንዲለይ የማትፈልጊው ወይም በጣም የምትወጂውን አንድ ነገር ብቻ ይዘሽ መሄድ ትችያለሽ ከዛውጭ ምንም ነገር አይፈቀድልሽም ማለት በሚያስፈራ ግርማ ንግስቲቱ ከመረጠችው አንድ ነገር በስተቀር ሌላ ሀብትም ጌጥም ንብረትም እንዳትወስድ መደረጓ በጅጉ የሚያስከፋ ቢሆንም እንዲያውም በፈገግታ ድጋሚ ንጉሱን እጅ ነሳችና ንጉሱ ሻመት ንገስ ስለ ቸርነቱ አመሰግናለሁ ነገር ግን አንድ የመጨረሻው ለታው አለልኝ አለችው ምንድን ነው የምትሽው አላት ቁጣው ሳይበርድ ለመጨረሻ ጊዜ ራታ ብሬ እንደበላ ፈቀድ አለችው ይሁን ብቻ ነገ በጧት ተነስተሽ ከዚህ ግቢ ትወጫለሽ አላት በቁርጥ ቃል ማታ ላይ እንደተለመደው የንጉስና የንግስት ራት ተዘጋጅቶ ቀረበ ቀደም ሲል የምታምናቸውን አሽከሮች ጠርታ ከመጠጡ ላይ በሱ ዘንድ ከፍተኛ አንቅልፍ የሚጥል ህመም እንዲጨምሩበት አዛቸዋለች ንጉሱም በቁጣ ስሜት ውስጥም ቢሆን ቃል ስለገባ ራቱን ብዙም ደስታ በሌለው ስሜት ሲጋብዝ አምሽቶ መጣጡን ተጥቶ ወደ መኝታው ሄደ ወዲያው ከሞት ያልተናነሰ እንቅልፍ ወደቀበት በኋላ ንግስቲቱ ከባድ እንቅልፍ ውስጥ እንዳለ ስትታውቅ ንጹህ ያርሻሽ አምጥታ ተቀለለችው ከዚያ በኋላ የሚሸኛትን ሰዎች ተረገላ እንዲያመጡላት አድርጋ አሽክማ ከጫነች በኋላ ቤተ መንግስቱን በሌሊት ለቃ ወደ ድሮ የገጠር መኖሪያ መራች እንደደረሰች አሁንም በከባድ እንቅልፍ ውስጥ ያለውን ንጉሱን ያሰረችበትን ያርሻሽ ፈታ ከገጠር አልጋ ላይ አስተኛቸው ንጉሱ ቀሪውን ለሊት በእንቅልፍ አደረ ቀኑንም ዋለ ወደ ማታ አካባቢ ከእንቅልፉ ነቃ ነቅቶ ሲያይ ድስስ ያለ ጎጆ ውስጥ መናኛ አልጋ ላይ እንደተኛወቀ በዙሪያው ማንም አልነበረም ሙሉ በሙሉ ሲነቃ የት ነው ያለሁት ማን ያመጣኝ አለ ጮክ ብሎ በጭንቀት ብሏ ንግስት ከውጭ እርሻው ላይ ስለነበረች ድምጹን ስትሰማ በፍጥነት ወደ ጎጆ ገብታ ንጉሱ ሰላም ላንተ ይሁን እንኳንም ነቃህ አለችው ንጉሱም ድንጋጤ ባልተለየው ስሜት የት ነው ያለሁት አለ ንጉሱ ያለው ገጠር ከኔ አዲሱ መኖሪያ ቤት ውስጥ ነው አለችው በፈገግታ እንዴት እዚህ መጣው ማን ያመጣኝ አሽከሮቼስ የት አሉ አለ ንጉሱ ፍራትና ጭንቀት ግራ ያጋቡት ንጉሱ የተረጋጋዚ ማንንም የለም ያመጣው እኔ ነኝ አለች አሁንም በፈገግታ የራስ ጸጉሩን እያሻሸች በራስ መተማመኗና ፈገግቷን ሲያይ ንጉሱ ቀዝቀዝ ብሎ ለምን መጣው ማለቴ ለምን አመጣሽኝ አላት በዝምታው ውስጥ ሆና በፈገግታ ስትታይ ቆይታ ንጉስ ወይ ከቤተ መንግስት እንደወጣና ወደዚህ መጥቼ በግዞት እንድኖር ስትወስን አብረህ ቃል ይገባልኝና አስተውስ አለችው ንጉሱ ለማስተውስ ቢሞክርም የተለየ ነገር አልመጣልሃለውና ምን ቃል ገብቻለሁ አላት እጁን ከግንባሩ ላይ አድርጎ ለማስተውስ እየሞከረ ወዲህ የንግስቷን ብላት ስለሚያውቅ ምን ይመጣ ይሆን ብሎ አእምሮ እየተተራመሰ ግዴለም ምን ይነግራለሁ አለችና በርጋታ በቤተ መንግስት ውስጥ ካለ ማንኛቸውም ነገር ውስጥ ካንቺ ሊለይ የማትፈልጊውን ወይም በጣም የምትወጂውን አንድ ነገር ብቻ ውሰጂ አላልከኝም አለችው ንጉሱ ቃል መግባቱን አስተወሰ ይሁን እንጂ ከርሱ እዚህ መገኘት ጋር ያለው ግንኙነት እንቆቅልሹ አልገባ ስላለው አሁን አስተወስኩ ግን ታዲያ እኔ እዚህ ለምን መጣሁ አለ ንግስቲቱም በተለመደው እርጋታዋ ንጉስ ወይ በቤተ መንግስት ውስጥ ከነበረኝ አልማዝ እንቁ ወርቅ ድር ወይም ካር ከተሰሩ የክብር ልብሶቼ አንዱንም አላመጣሁም ከጎኔ የምቀመጥበትን ዙፋን ወይም ካሽከሮቼ አንዱንም አላመጣሁም አለችው እኔ እኮ ፍቅጄልሻለሁ ማን ነው የከለከለሽ አላት
مانم آلش فقق بلا اونم بيوم موسر تجالش آلات بمياباب بلقانا نقص وي سلالتك ايارو چرنتا مسجن آلهو آلتشنا نيگن يمرات كتنام تجالهو آلتشو آلقب بانيم آلا نقصو اونتم گراغ بطت بلود ايه نقص وي آلتش سما نقص وي زابيتا منقصتو استقالو نگر خلو بتام يمو دونا للايو يمال فلقو ينور ودو بالبيتين انتنو سلازي بغب بحالينك المسارات انتان يجيمت اتشالو ليلة الفلقة مالتشو نقصو بزين ققرو عنا فكروها لبو بجوغو تنقا سجمارم كننا ونتفردنا ساية چنجي بدل النبر ببات مننا يساس اتفلاسا هلينون وقو سلازي تنستو بفكرنا بس ستاك كفاتنا يكربين فكري كزي والا انين نانچن يميلايين موت بجي هونال منم يفتر منم سكمج عرشو عانچين دوت درشين انيم موت دشان لوحالات وده بيتا منغستون بتالاك الجباي زوتم اللي سايب بالال آلا يترى تاباتو لجيتو مجمريا كابابين ده نبرو من ربش يمي بالنگر چرسو ساينور سميتوا سكنو بتمونا ستادامتو نبر تراتون سي چرس فيتوا فكت تبلو نبر نا تنستا كفا درگتشو نا بتام جسي لال دادي نالجو سو يو يوازاي دلمنا كتلو انديهالات دارلينج انيم بالم لاي كالوت نگرو چولو انچي كني اندتل يال فلقم እንዲኖረኝ የምፈልገውና በዚህ ምድር አብራኝ እንድትሆን የምፈልገው አንቺ ነሽ ለዚህ ነው ከኔ ጋር እንድትሆኝ ያመጣውሽ ሲላት እንደገና ተነስተ አይ ላቭ ዩ ዳዲ ብላ ሳመችው የሚደንቀው እኔን ጨምሮ ከፊትም ከኋላም ከጎንም አዳሜ ጆሮውን አቁሞ ይሰማን ሆሏል እንደተማከረ ሁሉ ሰፈሩ በጭብጨባ ተናጋ ጭብጨባውን የሰሙትና ነገሩን ይከታተሉት የነበሩት አስተናጋጆች የደስታ ማጀቢያ ኬክ ይዘው መጡ የዋለኛው የአውሮፕላኑ ክፍል ላይ ያለው የኛ ሰፈር ደስታና የኬክ ግብዣ ተንበሸበሸ። በኋላ ላይ እንደነገረን ከልጅቷ እናት ጋር በጋብቻ የተወሰነ ጊዜ ቢቆዩም ተለያይቷል። በተለይ የልጅቷ እናት ከጉልሱስ ጋር በተያያዘ ከፍተኛ ቀውስ ውስጥ ስለገባችና ራሷንም ልጅቷንም ማገስ ስላልቻለች በፍርድ ቤት እሱ እንዲያሳድግ ተወሰነለት ወደ ዋሽንግተን ቨርጂኒያ ይዞ እየመጣ ነበር። ልጅቷ ግን ከወደደችው አካባቢ መለስ ስላልፈለገች ከትምርት ቤቷ ከጓደኞቿ እሱም ብዙ ጊዜ አብሯ ስላልኖረ በዛ ምክንያት ነበር ትረብሽ የነበረው ኋላ ላይ ግን በዚህ የሚያማልል ታሪክ ልቧን ማሸነፍ ቻለ በጎ ታሪክ በጎ ትርክት የሰውን ልብ ይገዛል ትውልድን በፍቅር ይቀርጻል በጎ ታሪክ አገር ይገነባል ከታሪክ ውስጥ በጎ ነገር ማመንጨት ካለፈ ነገራችን ሁሉ በጎ ነገር ፈልቅቆ ማውጣት መቻል የዛሬውንና የወደፊቱን ያሳምራል በቀረው የበረራ ጊዜ አባትና ልጅ አዲሱን ፍቅራቸውን ሲቆመኩሙ እኔ ደግሞ ዝንጎ አምሮዬ ሳይረሰው ይህንኑ ጣፋጭ ተረትና ገጠመኝ በማስታወሻዬ መክተብ ግዴታ የሆነ ችቦ ተፈጸመ። ውድ የሰገነት ሚዲያ ቤተሰቦች ደራሲ ዶክተር አለማ ዮሐስ የሸቴ ይህንን ድንቅ መጽሐፍ ጽፎ እንኩ ማንበብ ለቻላችሁ አንብቡ ማንበብ ለምትፈልጉና ለምትማሩ እነሆ ብሎ ለገበያ ቀረበው እኛ ደግሞ አንበበን ስለወደድነው ለእናንተ ልናከፍል ወደድነና ይሄው በሰማችሁት ባደመጣችሁት መልኩ አቀረብንላችሁ እንዴት አገኛችሁት እንደምትወዱት እንደምትማሩበት እንደምትዝናኑበት ብዙ ቁም ነገር እንደምታገኙበት ባለሙሉ ተስፋ ነኝ ለወዳጅ ዘመዶቻችሁ ሼር አድርጉላቸውና ከዚህ ድንቅ ከሆነ ሥራ ብዙ ቁም ነገሮችን እንዲያገኙ ጋብዟቸው ሰገነት ሚዲያንም ለወዳጅ ዘመዶቻችሁ ሼር አድርጉላቸውና ሰብስክራይብ ያደርጉ ቤተሰብ እንዲሆኑ ጋብዙልን ያንዳንዱን ቪዲዮ ላይክ ማድረጉን እንዳትረሱ የምንለቃቸው ቪዲዮዎች እንዳያመልጧቸው የደወል ምልክቷን መጫን እንዳይረሱ አስተውሱልን ሰገነት ሚዲያን መርዳት ማገዝ ለምትፈልጉ ሱፐር ስቲከርና ሱፐር ቻት መጠቀም ትችላላችሁ ለማለት እንወዳለን ችቦ ላይ ሐሳብ መጨመር ብንፈልግ እንኳን የነበረው ማጥፋት ይሆንብናልና ይሄንን የቋንቋ ሊቅ ይሄንን የሐሳብ ክምችት ያዘ መጻፍ እንድታነቡት ለወዳጆቻችሁ እንድትጋብዙልን እየጋበዝኩ የሰይንሽ ልጅ ከመጀመሪያ እስከ መጨረሻ ብሪያችሁ ቆይታ አድርጋለሁ በቀጣይ በሌላ ስራ እንገናኛለን ሰላም ሁኑልኝ